144, we spent so much time on in there. Mm-hmm. Because last time I took 10 minutes, was 325. Yeah, you wasted all the time. We spent like 29 minutes. Almost done. እንዲሁም ደግሞ ቀናተኞቼ ተቃጢልናዎቼ ለእናንተ ብዬ ፏፏ እንደ ዮኒ ማኛ ከመይ ምድረ ተቃጢልና ግን ቢኤምቲ አደይን ገባ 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 በሉ። ዛሬ እኛ ማንን ምንድን ነን? ለምን እንደዚህ ሆንን? እኛ ኢትዮጵያውያን እኛ አሪፍ ህዝቦች ምንባባለው ምንፎጋገረው። ሰላም ሰይፈ፣ ከመይ ከመይ አክስማዊት ፍትዊ ብፃይ ኮረንሾ ምናምን ግዕዝ ማነባት መሰለኛል። ሰላም ሰላም ብያለሁ። ሼር አርጉ እንደገና። የአበሻ ኤ ነው ኤች አይደለም። የአበሻ መድኃኒት ዩቱብ ፔጅ ሰብስክራይብ አድርጉ ጋይዝ። እኔ እሱን ሰብስክራይብ እንድታደርጉ ሁሌ የምጠይቃችሁ ምክንያት ይሄ ፌስቡክ የነ አብይ ጭፍራዎች ሊያዘጉት ስለሚችሉ ዩቱብ ግን አንጠፋፋም። ዳትስ ዋት ኢት ኢዝ፣ ሌላ አይደለም። ስንፍና፣ በእናታችሁ ስንፍናን ወገቡን በሉት። ይሄ ፕሮክራስቲኔሽን ይባላል። በቃ ማረግ ውስጣችሁ እየፈለገ ግን በኋላ አረጋለሁ በኋላ። ዊ ጋር ቢ በረ ዳን ዳት ዩ ኖ። ብዙ መንቃት ያለበት ማህበረሰብ ነው ያለን። አም ሲሪየስ። በጣም ሰው በጣም ቢሃይንድ ነው። ባለፈው አይታችኋል። እኔ ለነገሩ በፊት የነበረኝ ፔጅ በጣም ጠጣር የሆኑ ሰዎች የነበሩበት ፔጅ ነው እና ፊል ባድ በተወሰነ ዲግሪ ያኛው ፔጅ ጠፍቶ አሁን እዚህ ውስጥ ብዙ መጽዳት ያለበት ነገር ይታየኛል። በጣም የማይመጥናቸው ሰዎች እዚህ የሚመጡ አሉ፣ ባለጌዎች አሉ፣ ሜሴጅ የሚያደርጉ መቼም የትየለሌ ነው። ምና ማይታይ ጉድ የለም። ከትልቅ ይቅርታ ጋር ከአረብ ሀገር አምሹር እናንተ ጋር ይደርሳል። ከአረብ ሀገር ሪኩዌስት የሚልኩላችሁ ሰዎች፣ የዛ አካባቢ ሰዎች በጣም ስነ ስርዓት ይጎላቸዋል። በጣም እንትኖች ናቸው፣ ቆሻሾች ናቸው። ከትልቅ ይቅርታ ጋር ያው ሁሉም ማለት አይደለም ግን የሚመጡት በጠቅላላ አስነዋሪዎች ናቸው። ብሎክ በማድረግ ደከመን። ከአረብ ሀገር እንትን የሚሉትን ብሎክ በማድረግ ደክሞናል። እንደገና ደግሞ የገዛ የሀገራችን ተወላጆች ሆነው ስነ ስርዓት የሌላቸው ከህፃን እስከ አዋቂ ትልቅ ሰው ሁሉ ብዙ የማይታይ ጉድ የለም። ትልቅ ሰው አንቱ የሚባሉ ሁሉ ሲወርደው ብዙ አይቻለሁኝ። እና ወጣቶች ውስጥ መቼስ አይፈረድም። ይህ ወጣትነት ነው። ስሜታዊነት አለ። ቶሎ ብሎ ያዙ ይልቀቁኝ ማለት ይወዳሉ ምናምን። እና
እሱ እንዳለ ሆኖ ግን ትንሽ እንደይ ሰው እንዴት ነው ትንሽ እንደው ካፍ ብለናል ምናምን እንል ሰዎች ላንደበታችን ልጓም ቢኖረው በጣም ጥሩ ነው። እና ለኔ በግሌ አናሊሲስ እንድሰራ ነው የሚያደርገኝ የሰው እና yes it became evident Facebook sabotaged Tigray's peace and stability. ምንም ጥያቄ የለውም። እሱ ብቻ ሳይሆን የኢትዮጵያንም ህብረተሰብ ባህሪ፣ ፐርሰናሊቲ፣ ህሉና ሁሉ ነው ሶሻል ሚዲያ ዘንድሮ ያፋፋመው ያባባሰው ማለት ይቻላል። ግን እሱ እንዳለ ሆኖ ግን እኛ ራሳችን ምን አስተዋጽኦ አድርገናል? አንድ ነገር ከመሬት ተነስቶ የሚመጣ ነገር የለም። መሰረት ሳይኖረው ስር ሳይኖረው የሚመጣ ነገር የለም። ሁል ጊዜ የሆነ ነገር ከሆነ ፖይንት ነው የሚነሳው። እና ለምንድን ነው እንደዚህ የሆነው እንደ ህዝብ ብለን ራሳችንን መጀመሪያ ከራሳችን ብንጀምር ወደኋላ ለወስዳችሁ ስለምፈልግ ነው። ቶፒኮቹን አይታችኋል። አንዳንዴ በመሀል ሰው ገብቶ መረዳት እየተቸገረ ስለምንድን ነው ምናምን ስለሚል ያው ታይትል አድርጌላችኋለሁ ርዕስ ምናምን። እና ለምንድን ነው እንደዚህ አይነት ሶሳይቲ የሆነው እንደ ህዝብ ቶለራንስ የጠፋው? እውነት ይሄ ነገር በህወሓት ባለስልጣኖችና ከነሱ ጋር አብረው በሰሩት ሰዎች ምክንያት ነው ወይስ እኛ ትሩሊ ኦነስትሊ እንደ ህዝብ ራሳችንን ፌል አድርገነዋል ወይ? እንደሱ ብዬ ነው ሳስብ የነበረው። እና ወደ ኋላ መመለስ አለብን። ሳምቲንግ ዌንት ሮንግ ሳምዌር። እና ያ እንትን የሆነበት ምክንያት እዚህ ደረጃ ላይ ያደረሰን ምክንያት ትላንትና ህወሓት ኢትዮጵያ ላይ ስለመጣ አይደለም። ይሄ ነገር ዘመን ጽጌ ሹር ሪኩዌስት ላኪ ወይም ላክ እና ወደኋላ ተመልሰን ስናይ አመጣጣችን እንዴት ነው? እንደገና ደግሞ የሆነ ነገር ሶልቭ ለማድረግ መጀመሪያ ፕሮብለም መኖሩን አክሴፕት ማድረግ አለብን። ኦፍኮርስ ፕሮብለም አለ። የእንትን የመስተጋብር ችግር አለ። የመስተጋብር ችግርን ግን የወለደው ምንድን ነው? ዘመን ሪኩዌስት ልክ ያለው ለምንድን ነው እንደዚህ የሆነው ብለን ወደኋላ መለስ ብለን ስናይ ወደ ያደግንበት ቤት ይወስደናል። ያደግንበት ቪሌጅ ይወስደናል። አካባቢያችን፣ ትምህርት ቤታችን፣ ቀበሌያችን በጠቅላላ እና ትምህርት ቤታችን ሁሉንም ይወስደናል። ከትምህርት ቤትም ደግሞ እስከ ከፍተኛ ደረጃ የሄዱ ደግሞ ከማጆሪቲው ማህበረሰብ ሃየር ኤጁኬሽን ውስጥ ደግሞ ገብተው የወጡ ደግሞ ምን ያህል ነው ከሌላው ጋር ያላቸው የመስተጋብር ብቃት ከሌላው በምን ይለያል የሚለውን ሁሉ ማየት አለብን። You are too late to speak this message after we come to your community. ምንም ነገር there is nothing that's too late. ምንም ነገር too late የሚባል ነገር የለም። ምክንያቱም ነገሮች እየባሱ ነው የሚሄዱት። ዛሬ ላይ ያሉት ህጻናት፣ ወጣቶች በጠቅላላ የባሰ ጀነሬሽን ሆነው ነው የሚያድጉት ማለት ነው። ምክንያቱም በሚያሳዝን ደረጃ አይ ዶንት ኖ ለምን እምቢ እንዳለ አይ ሃቭ ኖ አይዲያ። እንትን ስልክህ በቁመቱ ይሁን ላንድስኬፕ ወደ ጎን ከሆነ አይሆንም። የኔ በቁመት ስላለ በቁመት አድርገው አይ ቲንክ ዳትስ ዋት ኢት ኢዝ። እና ቱ ሌት የሚባል ነገር የለም፣ ምክንያቱም ያለ መጨረሻ አይደለምና ነገሮች ሪቨርስ መደረግ ይችላሉ። ተስፋ መቁረጥ ደግሞ አንዱ ሌላው ትልቁ ደካማ ጎናችን ተስፋ መቁረጥ። ለምሳሌ አሁን
ብልጽግና እንደዚህ ሆኗልና በቃ ምን ካሁን በኋላ ፖለቲካ ማየት አልፈልግም፣ ዜና መስማት አልፈልግም። ኖ ለእናንተ እዚህ የሚመጡ አሉ። በጣም በቃ ስለኔ በጣም እያገባችሁ ያሉ ሰዎች አሉ፣ የሚናደዱ አሉ ምናምን። ለምን ይሄ እንዲሆነ እዚህ ጋር እንደዚህ ሆነ፣ ሜካፕሽ በዛ ትትትትት ለሚሉ ደራርቤላችኋለሁ በደንብ። ምክንያቱም ያዳቆነው ሰይጣን ሳያቀስስ ስለማይቀር እዛ እንዲደርሱ እዛ ሌቭል ላይ እንዲደርሱና አደ ምንድን ነው አደ ሃይት ደ ታፕ ሃይት ከደረሱ በኋላ ምርጫ ስለሌላቸው ተመልሰው ወደ እኩል መሆን ላይ ይመጣሉ፣ በአስተሳሰብ ማለት ነው። ጥላቻቸው ይቀራል። እሱ ሁሉ ለምንድን ነው የማናቀውን ሰው ከመሬት ተነስተን ከኔ አስተሳሰብ የተለየ ስለተናገረ በቃ ጠልቸው አቃቂር ማውጣት አለብኝ፣ ምን ማለት አለብኝ? እቺ ደግሞ ህይወት ሮቢንስ አዲስ አይደለም የኔ እናት አለች። ለፌ ብሎሽ ነው። ይልቁንስ የትግራይ ህዝብ ከኢትዮጵያ እንዴት እንደሚላቀቅ ብታስቢ። የሸዋ ኤሊቶች የትግራይን ህዝብ ለማጥፋት ካለሙ ከሁለት መቶ አመት በላይ ሆኖታል። መለያየቱን ለሁላችን ይጠቅመናል። እሱ ሌላ ቶፒክ ነው። እኔ ለምናገረው ድካም ለሚመስላችሁ ዩ ሃቭ ቱ ሊስን ማለት ጊዜያችሁን አታጥፉ። አስተያየትም በዛ ዙሪያ መስጠቱ አያስፈልግም። ጥሎ መሄድ ነው፣ ጊዜያችሁ ሌላ ቦታ ላይ ማሳለፍ። እኔ እዚህ የምመጣው የትግራይ ህዝብ ከኢትዮጵያ እንዲገነጠል እንዲለያይ ምናምን እሱን ብል በእርግጠኛነት የትግራይ ህዝብ እንዲህ ሊል ይችላል። ግን የሰው ልጅ በእንዲህ አይነት ስሜታዊ በሆነበት ሰዓት እንዲህ አይነት በጣም ነገሮች በጣም ቫዮለንት በሆኑበት ሰዓትና ሰዎች በጣም ውስጣቸው ሀርት በሆነበት ሰዓት እንዲህ አይነት ዲሲዥንማ ኦፍኮርስ ሰው የቁስሉን ሰምተህ ቁስሉን ብታክለት ደስ ይለዋል። ግን ዲስአድቫንቴጅ ነው ለማንም ቢሆን፣ እንኳን ለትግራይ አይደለም ለኢትዮጵያ ዲስአድቫንቴጅ ነው። የትግራይ መገንጠል ከዚህ በፊት ነግሬያችኋለሁ። የትግራይ ህዝብ በመገንጠሉ ሰላምን የሚያገኝ ሊመስለው ይችላል። ሰላም ግን ሰላም የሚመጣባቸው ነገሮች መሰረት ካልያዙ ስለተገነጠልክ ሰላም አታገኝም። ኢንፋክት ሳይኮሎጂካል እንትንህ ራሱ ሴታፕህ ራሱ ሰላም አያገኝም። ፒቲኤስዲ ይኖርሃል። ምክንያቱም ይሄ የምታልፍባቸው ነገሮች በሙሉ ህይወትን በሙሉ ሰላም ሲነሳ ነው የሚኖረው። ስለዚህ መገንጠል አልቲሜት እንትን አይደለም፣ ሴቪንግ ግሬስ ሴቪንግ እንትን አይደለም ለትግራይ ህዝብ። ስለዚህ ስለ ትግራይ መገንጠል እንድሰብክላችሁ ወይም እልልል እንድልላችሁ የምትፈልጉት አትሳሳቱ። በዚህ ሰዓት እናንተ ተጎድታችኋል ብዬ መስማት የምትፈልጉትን መንገድ እኔ ራሴ የስህተቱ አካል ነው የሚያደርገኝ። መገንጠል ሰዎችን ወይም አገርን ፓወርፉል የሚያደርግ ቢሆን ኖሮ ዩኤስኤስአር ተበታትና ዛሬ በጣም ትንሽዬ ሀገር ራሻ ማለት ትንሽዬ ሆናለች ከነበረችው ማለት ነው። 11 ታይም ዞን የነበራት ወይም 13 ታይም ዞን የነበራት በጣም ሂማንገስ እንትን ኔሽን በጣም ትንሽዬ ሆናለች። አንድነት ብቻ ነው ኃይል የሚሰጥ። ዩኒቲ ኢዝ ፓወር። በቃ አለቀ። ስለ በተበታተንክ ቁጥር የመሰበርህ እድል ሰፊ ነው። ጠላትህ አንተን የማጥቃት እድሉ ሰፊ ነው። ስለዚህ የትግራይ መገንጠል እንኳን አይደለም ለትግራይ ለኢትዮጵያ ራሱ አደጋ ነው፣ አይጠቅማትም። ስለዚህ ወደ ገደለው እንመለስ። እሱ ሌላ ቶፒክ ነው። ኦኬ ሪኩዌስት ልካችሁ እምቢ የሚላችሁ ሰዎች ምናልባት ፍሬንድስ ካልሆነን ፌስቡክ ላይ ሊያስገባችሁ አይችልም። እሱ ሊሆን ይችላል ሌላኛው። ኤኒዌይ ወደ ገደለው ስንመለስ ለምንድን ነው እንደዚህ እርስ በርስ ጠል ይሆን ነው ለእርስ በርሳችን? ኢፍ ዩ ዶንት ማይንድ የሆነ ሰው ታይትሉን ኮፒ አድርጉትና እዚህ ላይ ፖስት አድርጉልኝና ፒን አድርጉልኝ እያየሁት እንደ ሳልዘልን እንትን እንድልላችሁ እና ለምንድን ነው የሚለው ጋር ሲሄድ አብዛኛው ነገራችን በሚገርም ሁኔታ
ከልጅነታችን የሚቀዳ ነው ከህፃንነት ጀምሮ። ድምፅ አይሰማም። ዛሬ ገና ተመቸሽኝ? እንኳን ተመቻችሁ፣ ደስ ይለናል። ቆይ እንትን ልቀይር ነው። እሺ ይቅርታ፣ ኤርፎን እያጠፋሁ አሜን ብሉቱዝ እያጠፋሁ ነው። እና ታይትሎቹን ኮፒ አድርጉና እዚህ ላይ ፒን አድርጉት፣ ሴቭ አድርጋችሁ እያየሁት እንትን እንድል እና ለምንድን ነው ወደ ኋላ መሄድ ያለብን ብላችሁ ስትሉ፣ እያንዳንዳችን ቤት እንዴት ነው ያደግ ነው፣ ምን አይነት ቤተሰብ ውስጥ ነው አድገን የመጣ ነው፣ እንደ ኢትዮጵያውያን ምን አይነት ሰፈር ውስጥ ነው፣ ትምህርት ቤታችን እንዴት ሼፕ አፕ አድርጎናል የሚለውን እንዳለ ስናይ፣ በተለይ በማጆሪቲው ማለት ነው ሃየር ኤጁኬሽን ሳይደርስ እየኖረ ያለ ማህበረሰብ፣ ምክንያቱም 70% ምናምን የኢትዮጵያ ህብረተሰብ ወጣት ነው፣ ከ30 ዓመት በታች ያለ ወጣት ነው። ስለዚህ አብዛኛው ነገር ድምጽ ታፍኗል። እሺ አሁንስ ይሰማል? አሁንስ ድምጽ አሁንስ ይሰማል? ቆይ አንተ ይሄ ደህና ሰንብት። ኦኬ። እና ከቤታችን ምን አይነት አስተዳደግ ነው የነበረን ብላችሁ እያንዳንዳችሁ እራሳችሁን፣ ምክንያቱም አሁን እንደ ፖፑሌሽን ምን ነካን የሚለውን ለመመለስ እሺ፣ ቴንክ ዩ ወዲ ነጋሽ፣ ለመመለስ አስተዳደጋችን ምን ይመስል ነበረ ብለን እያንዳንዳችን አሁን እዚህ ያላችሁት ወደኋላ ተመልሳችሁ ማየት ነው። አብዛኞቻችን በሚገርም ይቅርታ እንግዲህ ዘመን ፍሬንድስ ሪኩዌስት ላክና እንግዲህ ሴቭ እናደርገዋለን። ከዛ በኋላ ነው መደወል የምችለው። እና አስተዳደጋችን እንዴት ነበር? ቤተሰቦቻችን እንዴት ነበረ? ስለ መብታችን ህጻናት እያለን ስለ መብታችን የነበራቸው እንትን ነው የሚሰጡን መብት ምን ያህል ነበረ? አባታችን ለእናታችን እንዴት ነበረ የነበረው ክብር? በቃ ኢቭን ቤት ውስጥ ምን አይነት ስነ ምግባር ይዘን እንድናድግ ተደርገናል? ግብረ ገቡ እንዴት ነበር አስተዳደጋችን ላይ? ባህላችን ራሱ ምን አይነት ተጽዕኖ አምጥቶብናል? የሚሉትን በሙሉ አምጥተን እንዲህ ብናያቸው ዛሬ ላይ እንደ አንድ ህዝብ እንደዚህ የሆነው ለምንድን ነው የሚለው ጥያቄ፣ ምን ነክቶን ነው የሚለው ጥያቄ ህወሓት ላይ ወይም እያነበብኩ አይደለም። ኤኒዌይ እያነበብኩ ነው፣ ግን ያንተን ኮመንት ያየሁት እና ምን ሆነን ነው ብለን ስናይ ለእኔ የሚመልስልኝ መልስ ዝም ብሎ ህወሓት ነው ማንትስ ነው ብሎ ማለቱ ለእኔ የሚታየኝ ያ ሁሌ ይኖ አንድ ሰው ራሱን ጥፋተኛ ላለማድረግ ሌላ ይፈልጋል። ማን ነው እኔን እንዲያደረገኝ ማን ነው? ትምህርት ቤትም አይታችኋል ልጆች እያለን ብዙ ጊዜ ደጋግሜ ነግራችኋለሁ። ፈተናውን ስንወድቅ የአስተማሪው ፎልት ነው የኔ እኔ ስላላጠናሁ አይደለም። ኤግዛክትሊ ፋሲል ሽፈራው አይደንቲፋይንግ ዘ ፕሮብለም ኢዝ ሃፍ ኦፍ ዘ ሶሉሽን። ልክ ነህ። እና ሁል ጊዜ ዊ ፖይንቲንግ ፎርዋርድ እገሌ ነው ማለት እንወዳለን። እና ለምንድን ነው እንደዚህ አይነት ሰዎች የሆን ነው ብዬ ሳይ በግሌ ምንድን ነው በእርግጠኝነት እያንዳንዳችሁ ቤት እናትና አባት እኔ ይሄ ከእናቴ ጋር እንደውም የተነጋገርኩበት ልጅ ሆኜ የተነጋገርኩበት ነገር ስለሆነ ነው የምነግራችሁ። በእርግጠኝነት ሁል ጊዜ እናትህ ወይ አባትህ ያለው ነገር እነሱ ስህተትም ይሆኑ ስህተትም አይሆኑ እነሱ ያሉት ነገር ሁሉ የእግዚአብሔር ቃል ሆኖ በግድህ ትውጣታለህ የእናት አባት ቃል ከሆነ ልክ እንደ እንትን የመለኮት ቃል የግድህን ነው የምትሰማው። ያ ምን አይነት ተጽዕኖ አምጥቷል? ስህተትም ሆነ ትክክልም ሆነ እነሱ ስህተት እንደሆኑ እያወቅህ ራሱ ስህተት ናችሁ ብለህ ለማለት ብቃት የለም፣ አቅም የለም። ምክንያቱም
አንተ ሁሉ ጊዜ ከበላይ የሆነ ጫና የሚያሳድርብህ እናትና አባት ነው ያለው። ይሄ ደግሞ አክሮስ ተ ቦርድ ታላላቅህን ማክበር አለብህ ስትባል የተጫነብህ ነገር ነው። እኛ ሳናስበው ምን ሆነናል? እኛም ስናድግ ልክ እናትና አባቶቻችን ያደረጉትን ጫና አይነት አምጥተን ልጆቻችን ላይ እንጭናለን። ቤተሰብህ ዴሞክራቲክ ሆኖ ቁጭ ብሎ ህፃንም ሆን ልክ እንደ ፈረንጆቹ አሁን በውጭ ዓለም እንደምናየው ልጆቻቸውን ኢንቮልቭ አድርገው እንደ ትልቅ በአክብሮት የሚያናግሩ እያናገሯቸው ያደጉ ቤት እንደዚህ አይነት ቤት ውስጥ የሚያድጉ ልጆች ሁልጊዜ ሲያድጉም ታውቋቸዋላችሁ። እንዲሁ አይታችሁ በአነጋገራቸው በሁኔታቸው ታውቃላችሁ። ባክግራውንዳቸውን ወደኋላ በማሰብ ማለት ነው። ከዛ አልፎ ደግሞ በአብዛኛው ቤት አባት ሚስትን እንዴት አድርጎ ነው የሚያኖራት? ሚስት ለአባት በደንብ ተገዥ ሆና ነው የምትኖረው። በድሮ እናት በተለይ ማለት ነው የድሮ የቤት እመቤት ብዙ ነገር የምትደበደብበት ባል የሚደበድባት እናት አለች። ስንቶቻችንን አባቶቻችን እናቶቻችንን ሲደበድቡ ያየንበት እናቶቻችን ባሎቻቸውን ፈርተው ተሸማቀው ከዛም ደግሞ ዘለቅ ሲል ወደ ኋላ ስንሄድ ሚስቶች ባሎቻቸውን አንቱ እያሉ ጌቶች እያሉ የኖሩበት ዘመን ሁሉ ነበረ፣ በንጉሱ ጊዜ ማለት ነው። ይሄ እንግዲህ ስንሰማው ያደግ ነው ከታሪክ ሲወርድ ሲዋረድ የምንሰማው የነበረ ታሪክ ነው ማወራችሁ። እና ሴት ልጅ ራሱ እናት እንኳን የሚደርስባት በደል በባል ቤት ውስጥ ያቺ የቤት እመቤት መሄጃ እንኳን የላትም። ምክንያቱም ያ ብሬድ ዊነሩ ያ ሰው ነው፣ እንደፈለገ አምባገነን ሆኖ ያኖራታል። ይቺ ሴት ተረግጣ ኖራለች። በሚያሳዝን መልኩ ግን የነሱ ሁኔታ የነሱ አኗኗር ለልጆቻቸው እንትን ነው የሚሆናቸው። በቃ ሮል ነው፣ ሮል ማደል ነው የሚሆናቸው። ህይወት እንደዛ ነው የሚመስላቸው። ሴቶች ልጆች በባላቸው ተረግጠው መኖር ትክክል ይመስላቸዋል። ምክንያቱም አባቷን አይታ ያደገች ሴት ልጅ አባቷ የሚመጣው ወንድ ሁሉ የወንድ ልጅ ማንነት ያ ነው የሚመስላት። ይሲ ረግጦ የሚያኖር ባል ማለት ነው። ከእንዲህ አይነት ቤት ውስጥ ደግሞ የሚመጡ ወንድ ልጆች ሚስታቸውን ደብዳቤ ሚስቶቻቸውን ደብዳቤ ለገርል ፍሬንዶቻቸው ክብር የሌላቸው ይሄ ሁሉ ኬት ነው የሚቀዳው? ከቤት። ስለዚህ ዲስፋንክሽናል በሆነ ባህልና አኗኗር ውስጥ ከድህነት ጋር ተጨምሮ እንመጣለን። እቤት ውስጥ ምን ያህል ሰው ነው ከትምህርት ቤት ጠዋት ወጥቶ ከትምህርት ቤት ሲመለስ ከቤተሰቡ ጋር ጊዜ የሚያሳልፍ ማን ነው? ልጆች ውጡ ነው፣ ዞር በሉ ነው፣ ወጥታችሁ ተጫወቱ ነው፣ ወደ ጓዳ ግቡ ነው አይደለ እንዴ? ትልቅ ሰው ሲያወራ ልጅ ምን ይሰራል ነው የምንባል የነበረው አይደለ እንዴ? ቦታ የሚሰጥህ የለም ልጅ ሆነ። ስለዚህ ያ ሁሉ ተደራርቦ ምናምን ሳናቀው እኛን በደንብ አድርጎ ሼፕ አድርጎናል። ውሸትን ብዙ የለመድነው በቤት ነው። ውሸትን የለመድነው ጋይስ አድገን አይደለም፣ ልጆች ሆነን ላለመደብደብ። ጥፋት አጥፍተህ እያንዳንድህ ቤት ውስጥ ግማሹ ቤት በሚጥሚጣ በበርበሬ የሚታጠንበት ቤት አለ ልጅ ሲያደግ። አንዳንዱ ቤት በቀበቶ የሚገረፍ አለ። ባለፈው ስለው እንደነበረ በብዙ ነገር ይሄ ሁሉ ቶርቸር ነው። ቤት ውስጥ ልጅ ሆነ ብዙ ነገር እንዲደርስብህ ሆነሃል። ይሄ ግን እኛ ባህላችን ነው፣ ጨዋ እንድንሆን ነው ምናምን ይባላል። ዳትስ ናት ራይት፣ ስህተት ነው። በጣም ስህተት ነው። ስለለመድ ነው እኛ ስላደግንበት ኖርም ይመስለናል እንጂ እያንዳንዱ ነገር ሼፕ አድርጎናል ዛሬ ላይ ላለን ማንነት። ስለዚህ ብድግ ብለን አይ እንትና እንዲህ ስለሆነ ነው ይሄኛው ፖለቲካ እንዲህ፣ እሱ ኢትስ ጀስት አይሲንግ ኦን ዘ ኬክ እንጂ ዘ ሜን ፕሮብለም የሚነሳው ከቤት ነው። ሳይንስ የሚልህ ልጆችህን ራሱ ሼፕ የምታደርገው ማህፀን ውስጥ እያሉ ራሱ በምትሰማው ነገር ባለህ እንትን ስትረስ ዳውት የምትሆን ከሆነ ለእነሱም አፌክት ያደርጋቸዋል። የምትሰማው ነገር፣ የምትውልበት፣ የምታየው ሁሉ ነገር ሼፕ ነው የሚያደርጋቸው ማህፀን ውስጥ ራሱ እያሉ። ይህንን ባሰብን ጊዜ ታዲያ እንዴት ነው በእንደዚህ አይነት አስተሳሰብ አድገን በእንዲህ አይነት ካልቸር ውስጥ ትምህርት ቤት ስትሄድ አስተማሪ
እኔ በጣም አስታውሳለሁ ኤሌመንታሪ እያለን ሃይ ስኩልም እያለን በጣም የሚሳደቡ አስተማሪዎች ነበሩ። አትሊስት እንኳን 12ኛ ክፍል ጨርሱ ያንድ አምባሳደር ዘበኛ ብትሆን ያንድ እንትን ቤት ምግብ ሰሪ ብትሆኝ ማለት ለልጆች እየተናገሩ የሚያስተምሩት ራሱ በጣም የሚያሰቀጥጥ እነኚህ ሮል ማደል መሆን ሲገባቸው ማለት ነው። ጥሩ ነገር ሲመኙልን አታዩ። ጥሩ ነገር ተመኝተው እንዲህ አይነት ዩ አር ዱይንግ ግሬት ብትሳሳት ምንም ማለት አይደለም፣ ሁሌ ሰው የሚማረው ከስህተቱ ነው የሚልህ አስተማሪ አታገኝም። የቤት ስራ ሳትሰራ ስትመጣ ምክንያትህን ሳይሆን የሚጠይቅህ መግረፍ የሚገባ አስተማሪ ነው የኖርንበት። እዚህ ሀገር እንደዛ አይደለም። ካልሰሩ ካልሰሩ ምክንያታቸው ይጠየቃል። እንዴት እንደሚረዷቸው ነው የሚመከረው፣ በፖዘቲቭ ማለት ነው እንጂ ልጆቹን የሚገርፍ የሚደበድብ የለም። በጣም ብዙ ሰፖርት ነው ያለው። ልጆቹ ፖዘቲቭ የሆነ አስተሳሰብ ይዘው እንዲያድጉ ማለት ነው። የኛ ሀገር ግን ከልጅነትህ ጀምረህ ስትወቃ ምን ስትል ከምግብህ ጀምሮ ይሄ ለአባትህ ነው እንጂ ለእናንተ አይደለም ስትባል በጣም በሚያሳዝን መልኩ ሼፕ አፕ ተደርገናል። ርህራሄን ራሱ እኮ አልተማርንም። ሰው ይመስላል እንጂ እኛ ኢትዮጵያውያን ደግነን ምናምን እንላለን እንጂ ውሸት ነው። ለውጭ ሰው ነው ደግነታችን፣ ለውጭ ሰው ነው እንግዳ ተቀባይነታችን፣ ለእርስ በርሳችን አይደለም። በጣም አሪፍ ምሳሌ አንድ እንደናንተው እዚህ ቤተሰብ አለ እና ስንነጋገር ነበር እና በጣም አሪፍ ምሳሌ እንደውም የእሱን ነው ኮት ማድረግላችሁ እና አይ ቲንክ የበርሊን ሩጫ ላይ መቼ እንደሆነ አላውቅም፣ ግን የበርሊን ላይ መሰረት ደፋርና ጥሩነሽ ምናምን የምትባል ጥሩነሽ ዲባባ ወረበ ሁለቱ ይወዳደሩ ነበረ። በጣም የሚገርም አናሊሲስ ነው እና ሁለቱ ሲወዳደሩ ይቺ ማናት ጥሩነሽ ጥሩነሽ ነው አይ ቲንክ ጥሩነሽ ዱባለ ምናምን ብታሸንፍ ማለት ሶስተኛዋን ብታሸንፍ በጣም አሪፍ የሆነ ሽልማት አይ ቲንክ $1,000,000 እና እንደገና ሌላ ሽልማት ታገኝ ነበረ እሷ ብታሸንፍ። ሌሎቹ ግን ለምሳሌ መሰረት ደፋር የምትባለው ብታሸንፍ ግን የሚደርሳት በጣም ትንሽ ብር ነው። እንደገና ብሩ ከአንድ እስከ ሶስት ለወጡት ነው የሚከፋፈለው። ኦኬ፣ አሁን ምን ሆነ መሰላችሁ? ያችኛዋ ይቺ ለሶስተኛ ጊዜ የሮጠች ያለችው ምን ተብላ ተጠየቀች? ለውድድር ሲሄዱ ትነግሪያታለሽ ወይ ለዛችኛው ለጥሩ ወርቅ ለጥሩ ማሚን ለመሰረት ደፋር መጨረሻ ላይ ስንደርስ አስቀድሚኝ። ምክንያቱም ያችኛዋ ብታሸንፍ መቺ ጥሩነሽ ዱባለ ወረቨር ዲባባ ብታሸንፍ ብዙ ነበረ እንትኑ ሪዋርዱ ማለት ነው። እና ትጠይቂያታለሽ ወይ ስትባል በጣም ያስደነቀችኝ ምንድን ነው አልጠይቃትም ማለቷ በጣም ደስ ብሎኛል። ምክንያቱም በቃ ያሸነፍ ነው። ከዛ ግን ምን ሆነ እየሮጡ እያለ ያችኛዋ መሰረት ደፋር ታሸንፋለች። ስታሸንፍ ቀድማት ጥሳት ስትሄድ በጣም የሚገርማችሁ ነገር ልክ እንደ ጥላት እንደሄደች እና ያቺ አንደኛ ወጥታ ጥሩነሽ ሁለተኛ ስትወጣ ጭንቅላቷን እየነቀነቀች ነው የገባችው። የእንትን ማለት ነው የሽንፈት ማለት ነው እና የቁጭት ነው እና እዚህ ላይ ያለው ቴክ ሆም ሜሴጅ ምንድን ነው መሰላችሁ? በሚገርማችሁ ሁኔታ ይሄ ልጅ አናላይዝ ሲያደርገው ነጮቹ ቢሆኑ አለ የውጭ ዜጎች ቢሆኑ ልክ እኮ አሸንፈው ተሸናንፈው እንትን ሲሉ የተሸነፈው ያሸነፈውን ሄዶ ይጨብጣል። እንኳን ደስ አለ የሚመራቸውን ነገር እንኳን ዋጥ አድርገው they become the bigger person ማለት ነው። የኛ ግን ምን መሰላችሁ? ያችኛዋ ምን ብላ ነበር እቺ ጭንቅላቷን የነቀነቀችው የተቆጨችው? መጀመሪያ ስትጠየቅ
ትጠይቂያታለሽ ወይ አስቀድማሽ እንድታሳልፍሽ አንደኛ እንድትሆኝና ሽልማቱን እንድታገኚ ትጠይቂያታለሽ ወይ ስትባል ኦፍኮርስ የፕራይድ ነገር ሆኖ አልጠይቅም አለች። አሁን የፕራይድ እንደሆነ የተረዳኝ መጨረሻ ላይ ነው። በኤቲክሱ ቢሆን ኖሮ መጨረሻ ማይቆጫትም ነበር። ሽሽደፍ ሀግድ የራሷን ቲም የሆነችው ልጅ ጎበዝ በጣም አድንቄሻለሁ ምናምን ብላ መጨበጥና ማቀፍ ነበረባት፣ አላረገችም። ስለዚህ የመጀመሪያው መልሷ የእንትን ነው እንጂ ዩኖ የራሷ ፕራይድ ኢጎዋ ነው እንጂ እንደዛ ያሰኛት ከምሮ አልነበረም። እና ያን የጭንቅላቷ መነቅነቅ ምንድን ነው ፈረንጁ ራሱ ጭንቅላቷን የነቀነቀች ነው ብሎ ሲል ያሳፍራል። ምን ማለት መሰላችሁ፣ የእኛ ሰው ለምንድን ነው ሁል ጊዜ እኔ አንድ ነገር ላይ እኔ ካልሆንኩኝ እኔ ያልኩት ካልሆነ እኔ ካላሸነፍኩ እኔ በላይ ካልሆንኩኝ የሌላው ውድቀት፣ አሁን ሌላው ሲያሸነፍ የእሷ ማሸነፍ የአገር ድል እንደሆነ ሳይሆን የሚታሰበው እንዴት እሷ እኔን በለጠችኝ ነው፣ ምቀኝነት ነው። ይኸው እንዲህ አይነት ነገሮች ደግሞ አስበናቸው የሚወጡ አይደሉም። አሁን እዚህ ፌስቡክ ላይ ብዙ የምታዩቸው ሰዎች አሉ፣ ኮመንት ሲያደርጉ ቅን መመለስ የሚከብዳቸው በቃ በጣም እኮ ይታገላቸዋል። ቅን መሆን አይችሉም። ዝም አሁን ለምሳሌ ቅን ባትሆን አለመመለስ ትችላለህ። ፖለቲካ የማይገባህ ከሆነ ፖለቲካው ያልተረዳህ ከሆነ ጎራ ይዘህ የጥፋት አካል መሆን የለብህም። በማታውቀው ነገር ገብተህ ማለት ነው። የጥፋት አካል መሆን ለምን ትመርጣለህ? አንደኛውን ስለጠላህ ተቃራኒው ጥሩ ነው ማለት አይደለም። ህወሓትን ስለጠላህ የአብይ አድሚኒስትሬሽን ለኢትዮጵያ ትክክለኛው አድሚኒስትሬሽን ነው ማለት የሚያሰኝህ ነገር አይደለም። መመዘን አለብህ። ዲዛስተር የሚያመጣው የትኛው ነው? ለምንድን ነው እንደዚህ ይሆን ነው? አት ዘ ኤንድ ኦፍ ዘ ዴይ ምንድን ነው መሰላችሁ? ሁል ጊዜ እኔ ያልኩት የበላይ መሆን አለበት፣ እኔ ተሽዬ መታየት አለብኝ፣ ከኔ የተሻለ ከሆነ የኔ የምለው ካልሆነ አልቀበልም፣ የኔ ዘር ካልሆነ አልቀበልም። ኢንፋክት የራስህም ዘር ቢሆን በጓደኝነትህ እኮ ማየት ትችላለህ። እያንዳንዱ ሰው ጓደኛው ደህና ደረጃ ሲደርስ እኮ የማይፈልግ ሁሉ የሚቃጠል እኮ ስንት ሰው ነው ያለው፣ ቅር የሚለው ሰው እኮ ስንት ሰው ነው ያለው። ለምንድን ነው ነጮቹ እንደዚህ ያልሆኑት? ለምንድን ነው እኛ ላይ የሚበዛው ኢጎ? በሚገርም ሁኔታ በልጅነታችን ብዙ ነገር በብዙ በደል በብዙ ችግር ስላደግን ዛሬ ላይ እሱን እየተዋጣን ያለ ነው። የበፊቱን ዛሬ ባገኘነው አጋጣሚ እያሳየን ያለ ነው። ባገኘነው አጋጣሚ አሁን ለምን መሰላችሁ ልጆች ሆነን ይሄንን የምናደርገው? ቤተሰብ ዝም አይልህም፣ ይቆነጥጣል፣ ይቀጣል። እንዴት እንዴት! አሁን ግን በራሳችን አድገናልና አድልት ሆነናል፣ ቤተሰብ መስርተናል፣ ትልልቆች ሆነናል ብለን እድሜያችን እኮ ብዙ ይናገራል። ግን ከእድሜያችን ጋር አብረን አድገናል ወይ ነው ጥያቄው። ለምንድን ነው ሰው ማያውቀውን ሰው ጠላት የሚሆነው ነው? ዋይ ለምንድን ነው መቀናናት ያስፈለገው? አንድ ብሔር ቢያልፍለት ለምሳሌ እንበል አሁን ለምሳሌ እዚህ ሀገር ችግር ነው እንጂ አንድ ከአንድ ትራይብ ልበል ከአማራ ክልል የመጣ አስተዳዳሪ ቢሆን አገር እየመራ ያለው አማራን ቢጠቅም በተወሰነ መንገድ ምንድን ነው ጉዳቱ? አደ ኤንድ ኦፍ ዘ ዴይ እኮ ያ ሰው ይቀየራል አይደል እንዴ? ስልጣን ሲቀየር ይቀየራል። ሲቀየር ደግሞ ከጉራጌ የሚመረጠው ደግሞ እሱ ደግሞ እያንዳንዱ ሰው ሲመጣ ስልጣን ላይ ሲመጣ የራሱን ኮንስቲቹዋንት ያለበትን አገር ቢያሳምር ምን ቢል ዞሮ ዞሮ የኢትዮጵያ አካል አይደለም ወይ? ለምንድን ነው የሚቆጨን? ቢሆንም እንኳን ማለት ነው። ሁኔታው ግን አይፈቅድም፣ ሲስተሙ ግን አይፈቅድም አይደለ እንዴ? ሲስተሙ አይፈቅድም። አምባገነን ነው። አሁን ለምሳሌ እርስ በርሳችን በምናስበው ከራሳችን ፐርሰናሊቲ ጋር ላገናኘው ስለፈለግኩ ነው። ፖለቲካው እኔ ያልኩት ካልሆነ እኔ ያልኩት ካልሆነ መርገም ነው የሚል አስተሳሰብ። ለምንድን ነው ያኛውን ሳይድ ማላየው? አሁን እዚህ ጋር ለምሳሌ ከኔ ጋር ኢንተራክሽን የምታደርጉ ሰዎች በተለይ በኔጌቲቭ አንግል ማለት ነው፣ ምንም እኮ እንትን የለንም።
ማለት የሚያገናኘን ነገር የለም ለምሳሌ ማለት ነው። ከኔ ጋር ምንም እኔን አታውቁኝም፣ እኔ እናንተን አላውቃችሁም። ያገናኘን አንድ ቶፒክ ነው። ሲጀመር በራሳችሁ የመጣችሁ ሰዎች ናችሁ። በግድ ተጎትታችሁ አልመጣችሁም። በመብታችሁ ስትጠቀሙ ግን መብታችሁን ግን እንድትረገጡ አሁን እኔ ለምሳሌ ሹ ቢ ሄር ለኪን ቴክስተር ለምሳሌ አሁን እኔ በዴሞክራሲ መብት ሰጥቻችሁ ቤቴ ቤተኛ እንድትሆኑ አድርጊያችኋለሁ። ሙስሊም ነህ፣ ክርስቲያን ነህ፣ ፕሮቴስታንት ነህ፣ ኤቲስት ነህ፣ ሰይጣን ነህ፣ መላክ ነህ ምናምን ብዬ አይደለም። ኦኬ፣ እዚህ ላይ ተሰብስበናል። አሁን እዚህ ተሰብስበን እያለ ዴሞክራሲ መብት ለሁሉም ተሰጥቷል። ገብቶ ሀሳቡን መስጠት የሚችል ሁሉ ነገር ተሰጥቷል። አሁን እዚህ ጋር እየተደጋገመ እየመጣ ነውር የሚጽፍ ካለ በጣም በቃ በጥባጭ ካለ ማለት ነው፣ ውሃ እየጠጣን ተሰብስበን ውሃውን የሚያደፈርስ ካለ አደፍራሹን ማስወጣት አለብኝ። ለምን? የሌላውን ሰላም ስለሚነሳ። ይሲ አሁን ሰዎች መንግስት ስለምንድን ነው እዛ ደረጃ ላይ ህዝቦችን ኮንትሮል ማድረግ የሚጀምረው ብላችሁ ካላችሁ፣ ሰዎች እንደዚሁ አስቸጋሪ የሚሆኑበት ደረጃ ላይ ይደርሳሉ። በቃ ለህግ የማይገዙ ይሆናሉ። ለምንድን ነው በህወሀት ጊዜ በህወሀት ጊዜ ለምንድን ነው በሰላም መኖር ያልቻል ነው? መንግስት ምን ስለበደለን ነው? እውነት ተበድለን ነበር ወይ? እያንዳንዳችሁ አሁን እዚህ ላይ የህወሀት መንግስት ያው የትግራይ ከትግራይ ብሄር ስለመጣ ለምንድን ነው እነሱ እንዲያድርገውናል እንዲበድለውኛል? አሁን እዚህ ላይ ያለ ሰው ማለት ነው እዚህ ላይ ጻፉልኝ እስኪ። ህወሀት በነበረ ሰዓት ቤተሰቦቼን እንዲያድርጉብኝ ነበረ፣ እንዲበድሎብኝ ነበር፣ ድምጼ ታፍኖ ነበረ የሚል ሰው ካለ እስኪ ወጥቶ ይጻፍ። እስኪ እሱን ዲስከስ እናድርገው። ምን ነበር ፕሮብለሙ የሚለውን እኒ እስኪ ልክ እኔ ጋር ስትመጡ ማለት ነው እዚህ ላይ ገና ሰው ሲገባ በር ከፍቶ ሲገባ በቀንድ እንደመዋጋት ስርዓት የሚያጡ ሰዎች አሉ። እነኚህ ስርዓት የሚያጡ ሰዎች እንዳልኳችሁ ምንም ቤት ሳይኖራቸው ከእኔ ጋር ምንም አይነት የሚያገናኛቸው ነገር ሳይኖር ጀስት ቢከዝ እኔ የምደግፈውን ጥፋተኛ አድርጋ እየተናገረች ነው በሚል ግማሹ ደግሞ ይች ደግሞ ማነዚህ ያመጣብን። ይሄ ሁሉ እኮ ምንድን ነው? የሰው መብት መርገጥ። እያንዳንዳችን በየቤታችን መብታችን ሲረገጥ አድገን እሱ ውስጣችን ኢንስቲልድ ስለሆነ ምንድን ነው የሆን ነው የሰዎችን መርገጥ አይከብደንም። ኢት ጀስት ካምስ ናቹራሊ። በቃ ያ አይነት ፐርሶናሊቲ ይሄ ምንድን ነው ኤግዚቢት ለማድረግ ካምስ በቃ ናቹራሊ ነው ራሱ የሚመጣው። ወደን አይደለም፣ በቃ ውስጣችን ደስተኛ አይደለም። በቃ ጥሩ ነገር እንትን ማለት ስለማንፈልግ ከካምፕሊመንት ከማድረግ አቃቂር ማውጣት ስለምንወድ ዩ ኖ ቶፒክ ራሱ የምንቀይረው እኮ ለዛ ነው። ኢንሴኪሪቲ ስለሚበዛ ለምንድን ነው ኢንሴኪርድ የምትሆነው? አንድ ሰው ኢንሴኪሪቲ ከሌለው የራሱን ኢንሴኪሪቲ ከቨር አፕ የሚያደርገው የሌሎችን ሰዎች ያሉበትን ነገር በማውረድ ነው። እሱ ያንተን ኢንሴኪሪቲ ፊክስ አያደርግልህም። እዚህ ጋር የማታውቀውን ሰው መተህ ስለተቸህ አንተ ሰልፍ እስቲም ከፍ አይልም። ራስህን ነው የምትኮረክሞ መልሰ ህሊና እንዲመታ ነው የምታደርገው። ኢንስቴድ ምንድን ነው የጎደለው? ለምንድን ነው እኔ እንዲህ ነገር አይቼ ውስጤ እንደዚህ የተሰማው ቅናት የተሰማኝ? ለምንድን ነው እንዲህ ክፉ የሆንኩት? ከአንደበቴ ለምን ይሄ ወጣ ብለ ራስን ኢቫሉዌት ብታደርግ ባረም ላይን ኢጎ ነው፣ ቅናት ነው፣ ከእኔ ብቻ ልሁን ነው፣ ለምን ሌላ መጣ ነው፣ ለምን ሌላ ሰው እንዲያደረገ ነው። ዩ ኖ እኔ ከሞትኩኝ ሰርዶ አይብቀል አይነት ፐርሰናሊቲ እንጂ ሌላ ምንም ትርጉም የለውም። ስለዚህ ይሄንን ወስዳችሁ አስተዳደር ላይ አድሚኒስትሬሽን ላይ አፕላይ ብታደርጉት ይሄንን አድሚኒስትሬሽን ላይ አፕላይ ብታደርጉት ህወሀትን የሚጠሉ ሰዎች ህወሀት ልበል እንጂ የፓርቲዎቹ ኮዋሊሽን ኢህአዴግን የሚጠሉ የነበሩ ሰዎች ቤዝለስ ናቸው። ማጆሪቲ ኦፍ ዘ ታይም ቤዝለስ ናቸው። ይሄንን ብለው አንድ ሁለት ሶስት ብሎ የሚቆጥሩላችሁ ነገር የለም። ቁጥር ካልካቸው የተለመደ ዩዥዋል ሰስፔክትስ አሉ።
አምባገነኖች ነበሩ። የህዝብ ዴሞክራሲ አለ ለምሳሌ አንድ ምሳሌ ስጭኝ ካላችሁ የመናገር ማለት ፍሪደም ኦፍ ፕሬስ አልነበረም ይሏቸዋል። በሚገርማችሁ ሁኔታ ፍሪደም ኦፍ ፕሬስ ዛሬ ላይ የኢትዮጵያ ህዝብ ጦርነቱ እንዲ ከአለም ጫፍ እስከ ጫፍ አለም እየሰማው ኒውስ ኤቭሪ ሲንግል ዴይ ዴቨሎፕ እያደረገ እየሰማችሁ የኢትዮጵያ ህዝብ ባብል ውስጥ ነው ያሉት። ወሬ ምንም አይነት የጦርነቱ ፕሮ እንትን አድቫንስ ምናምን የሚነገረው ነገር የለም በሚዲያ ማለት በሜን ስትሪም ሚዲያ የሚነገረው ነገር የለም። ስልክ ደውዬ ስጠይቅ ዛሬ ደውዬ የሰማሁትን ነው የምነግራችሁ። ምንም ነገር አይሰሙም። በቃ ጦርነቱ የት ደረሰ፣ ምን ተፈጠረ ምናምን ወሬ የለም። ይሄ ነው እንግዲህ ፍሪደም ኦፍ ፕሬስ ማለት። ትላንት ሰው አብይ እኮ መጥቶ መናገር ቻልን ይላል። መናገር የቱ ጋር ነው የቻልከው? ማን አባቱ ነው አሁን ደፍሮ ብልጽግናን ተችቶ እስር ቤት የማይቀምስ የብልጽግና ጠላት ሆኖ? እኔ አሁን በዚች አቅም ማለት ነው እኔ ኢትዮጵያ ብሄድ የማይገሉኝ ይመስላችኋል? ስለዚህ የቱ ጋር ነው ፍሪደም ያገኘኸውና ከኢህአዴግ ጋር ወዳድረህ ብልጽግና ለኢትዮጵያ ሰርቷል የምትለው? እንዳልኳችሁ ምንድን ነው ከመሬት ተነስተ የሆነን ነገር መጥላት ከጀመርክ ጥላቻህ ማቆሚያ ስለሌለው፣ እነኚህ ሰዎች ከትግራይ መጥተው ለምን ገዙን? ልንገራችሁ፣ ፖል ካጋሜ ያለና የሩዋንዳው ፕሬዚዳንት ማለት ነው ፖል ካጋሜ አምባገነን ነው ይሉታል። እንግዲህ ኢማጂን እንግዲህ እኔ በግሌ አሁን ፖል ካጋሜ በጣም አሪፍ መሪ፣ ሮል ማደል ለአፍሪካን ሩለርስ ሮል ማደል ሊሆናቸው የሚችል ሰው ነው ብዬ የማስበው ሰው ነው። ይሄ ሰውዬ አምባገነን ነው ይሉታል እንግዲህ ስልጣኑን ሊሻሙ የሚፈልጉ ሰዎች ማለት ነው። ለምን አምባገነን የአምባገነንነት ባህሪ ኖረው ብለን ግን ብናይ ለምሳሌ ማለት ነው ለሩዋንዳ የእሱ አምባገነንነት ለህዝቡ የሚጠቅም ስለሆነ ነው። አምባገነን የሆነባቸው ነገሮች ደግሞ በጣም ትንሽ ነገር ናቸው። እነኚህ አምባገነን የሆነባቸው ነገሮች ትክክል፣ ምክንያቱም ለሶስተኛ ዓለም ሀገር ዴሞክራሲን ስትሰጥ እንደ አቅሙ ለክተህ 250 ሚሊ ግራም ከሆነ የሚያስፈልገው 250 የአሜሪካ ህዝብ 1000 ሚሊ ግራም ወይም 1 ግራም ዴሞክራሲ የሚሰጠው ከሆነ አቅም ስላለው ነው። የኢትዮጵያ ህዝብ ግን በ25 ልትጀምረው ትችላለህ። የአሜሪካ ዴሞክራሲ 1 ግራም ነው ብለህ የኢትዮጵያ ዴሞክራሲ ለምን 1 ግራም አልሆነም ብለህ ልትል አትችልም። ስለዚህ ፖል ካጋሜ እየሰራ ያለው ስራ ትክክል ነው። ምናልባት ዛሬ ላይ ሆነን የኢትዮጵያን ፌት ከሩቅ ትላንትና በኢህአዴግ ስልጣን በነበረበት ሰዓት ላይ ሆነን ወደፊት ማየት ብንችልና ኢትዮጵያ ዛሬ ይሄን ያክል ሰው ሞቶባት፣ ይሄን ያክል ሰው እየተራበ እንዲህ እየተፈናቀለ፣ ኑሮ እንደዚህ አንድ ኪሎ ጥሬ ስጋ 1000 ብር ዛሬ የገባበት እንዲህ እንደሚሆን ብናቅ ኖሮ እያንዳንዳችን እውነት ኢህአዴግ አስተዳደር ኢትዮጵያን በድሎ ነበር እንል ነበር ወይ? ያንን ነው ማሰብ ያለብን። ያንን ስናስብ ብዙ ነገር ይገለጥልናል። አንዳንድ ጊዜ አንዳንድ መንግስቶች አምባገነን በትንሹ እንኳ ቢሆኑ ምናልባት ለእኛ ጥቅም ነው። እናትና አባትህ የሆነ ነገር ተው አይሆንም፣ ይህን ነገር አልገዛልህም ቢልህ ህፃን ሆነ በህፃንን እድሜ ጥሩ ሊመስልህ ይችላል፣ ግን እነሱ እየተጠነቀቁልህ ስለሆኑ ነው። ልክ እንደዛ ነበር ማየት የነበረብን። ግን ይሄ ያልኳችሁ ሶሳይቲ ከልጅነት ከቤተሰብ ይዞት የመጣው ልክ ነፃነቱን ሲያገኝ በሰውነት አድጎ አደልት ሆኖ ነፃነቱን ካገኘ በኋላ ሁሉን ነገር ኤክስፐሪመንት ማድረግ ይፈልጋል። የተረገጠ የነበረ ሁሉ ነፃ ሲሆን አሁን በነፃነት የሚሰራውን አያውቅም። ነፃነቱን አገኘሁ ብሎ በሰው ማለት ነው ራሴን ችዬ ነው የምኖረው፣ አባቴ ከበላይ የለብኝም ወይ እናቴ የለችብኝም እንዲህ የምትቆጣኝ ወይ እንዲህ የምትገርፈኝ የለም፣ ዛሬ እኮ እኔ ነፃ ነኝ እንደስ ብሎ ብዙ ግን
ህግ እየገደ እንትን እያለን እያበላሸን እንትን አድርጌዋለሁ ብሎክ አድርጌዋለሁ እያበላሸን የምንኖር ሰዎች ነን። እንደዚህ አይነት ሆነን ለውጥ አይመጣም እዚህ ሀገር ላይ። እዚህ ሀገር ላይ ለውጥ ማምጣት ከፈለግን ሁል ጊዜ ማሰብ ያለብን እንዲህ ተብሎ ደወል ተደውሎ ሁላችንም አይደለም ፊክስ የምናደርገው ፕሮብለሙ። እያንዳንዳችን ዩነዋት የኔ ኃላፊነቴ ነው ኃላፊነቴ ልወጣ እንዲህ ላድርግ ብለን እያንዳንዳችን ህግ የሚያስጥስ ነገር ከሆነ ህግ ከመጣስ ማቆም አለብን። ለሰዎች ዘረኛ የሚሆን ሶሳይቲ ውስጥ ከሆነ የምንኖረው እኔ ዘረኛ ባለመሆን ራሴን እቀይራለሁ ብለህ ከራስህ ነው መጀመር ያለብህ። ሌሎች እስኪቀየሩ የምንጠብቅ ከሆነ ሁሉም ሰው ሌሎች እስኪቀየሩ ሊሆን ይችላል የሚጠብቁት። አንተ እውነትን በመናገር አንተ ከጀመርክ ጓደኞችን ኢንፍሉዌንስ ልታረግ ትችላለህ። እገሌ እኮ ውሸት አይወድም ልትባል ትችላለህ። ስለዚህ እነሱንም ኢንፍሉዌንስ ስለምታረጋቸው በጣም መልካም ነገር እንደሆነ እያዩ እነሱም ያንን ነገር እንዲወርሱ ልታደርጋቸው ትችላለህ። እንደዛ ያለ ነው ከቤት ተነስቶ እስከ ቤተ መንግስት ሊደርስ የሚችለው። ይሄ ህዝብ ውሸት መስማትን የማይፈልግ ህብረተሰብ ቢሆን ኖሮ መንግስት ውሸታም አይሆንም ነበረ። ለመንግስት መብት እየሰጠው ያለው ህዝቡ ራሱ ውሸታም ስለሆነ ውሸት መስማት ስለሚፈልግ። ውሸታም ህዝብ ከሆንክ መንግስትም ውሸታም ነው የሚሆነው። ዜናዎቹ እንኳን አንዱ ዜና ከአንዱ ዜና አይደለም፣ አንድ ዜና ላይ አንድ ብሮድካስቲንግ ላይ ኮንፍሊክቲንግ የሆኑ ዜናዎች ነው የምትሰሙት። ኮንፍሊክቲንግ እዚህ ጋር ጁንታውን እንዲያደረግን ይላል፣ እዚህ ጋር ይመጣና ይህንን ስለያዘ ህዝቦች እዚህ አካባቢ እየተፈናቀሉ ነው፣ እነሱን እንዲህ ማስደረግ አለብን፣ የእንትን መንግስት እንዲህ ብሏል፣ የአብይ መንግስት የትግራይ ህዝብ እየተራበብኝ ነው ብሏል ይልሃል። የአብይ መንግስት ከዚህ በፊት ምንድን ነው ብሎ የተናገረው? ህወሓት በመንግስቱ ጊዜ ያንሰራራቸው በእርዳታ ምግብ ነው፣ ስለዚህ ትግራይ አላስገባም ያለ ሰው ዛሬ ላይ ደግሞ መጥቶ የትግራይ ውሸታም መንግስት አብይን ውሸታም ያደረገው ውሸታም ህዝብ ስለሆነ ነው። ውሸታምነታችን ደግሞ ከኔ ከቤቴ ካልጀመረ ማስተካከሉ ከቤቴ ካልጀመርኩት ቤተ መንግስት ሊደርስ አይችልም። መንግስት ደግሞ የህዝብ አገልጋይ እንጂ የህዝብ የመንግስት ባሪያ አይደለም። እኔ ባሪያ አይደለሁም ብለህ ማሰብ መጀመር አለብህ። በሚገርም ደረጃ አንድ ካህን ሰምታችኋቸው ይሆናል። ምን አሉ? ከጁንታ አሉ ከጁንታ ከሚገዛን ሰይጣን ቢገዛን እንመርጣለን፣ ሰይጣን እኮ እግዚአብሔርን ያከብራል ምናምን አሉ። ከኒ ኢማጂን አሁን አንድ ሃይማኖት አስተማሪ ይሄንን አይነት ንግግር ሲናገር እኚህ ሰውዬ ገና ለገና እንግዲህ በካህን ደረጃ እንኳን ነው የምላችሁ፣ በሆዳቸው እያወቁ ለጊዜያዊ መንግስት ይሄ ከዚህ መንግስት ጋር ጥቅመኛ ለመሆን ጥቅመኝነት ራሱ ሳይቀር ቤተ መቅደስ ውስጥ የገባበት ካህን ተብዮች ሳይቀሩ ጥቅመኛ የሆኑበት ህዝብ ነው። እና ካህን ከመቼ ወዲህ ነው ድሮ ፖለቲካ ውስጥ የማይገባ የነበረ ካህን ዛሬ ፖለቲካ ውስጥ ገብቶ የሚንቦጫረቀው? እየተንቦጫረቁ ከአብይ ጋር የሚቆሙት ትላንትኛን ማለት እነሱ ራሳቸው እንትን የላቸውም። ይህ ነው አንዳንዴ እኮ ምን አለ መሰላችሁ፣ ካሊበር ያስፈልጋል። ለሃይማኖትም ካሊበር ያስፈልጋል፣ ለሁሉ ነገር። እነኚህ ሰዎች ምን ሲሉ ነው የነበሩት? ከመናፍቅ ጋር አብራችሁ አትብሉ፣ ጓደኛ አታድርጓቸው ብለው ሲሉ የነበሩ ሰዎች ዛሬ እነኚህ ሰዎች አብይን የአብይን አድሚኒስትሬሽን የብልጽግናን አድሚኒስትሬሽን ዛሬ ለእኛ እሱን ከመላክ ጋር ደምረው ጁንታ ከሰይጣን የባሰ ነው ብለው ሲሏችሁ፣ እንግዲህ ይሄ አይነት ሜንታሊቲ ከየት መጣ? እንዴት እንደ ህዝብ ከዳር እስከ ዳር እንደዚህ አይነት ውርደት እንደዚህ አይነት ዝቅጠት ላይ ደረስን?
እንዴት ነው እንዲህ የደረስነው ዛሬ ላይ ብላችሁ ስታዩ ሁሉም ነገር ከቤታችን የመጣ ካደግንበት አካባቢ ከሰፈራችን ሰፈር ውስጥ አንድ ደህና ሰው ካለ ሻል ብሎ የሚኖር ሰው ካለ ሊቀናበት የኖርንበት ኬት አምጥቶ ነው የሚባልበት ዘመን እኔ ሰርቼ እንደዛ ሰው ልሁን የማይባልበት ያኔ ማጀን በእኛ ስናድግ ማን ነው ው እንትና እኮ እንደዚህ ነው እስኪ አብሬው ልስራና ምናምን የሚል እኮ የለም። ቅናተኛ ህዝብ አንተ እዚህ ጋር አንድ ስጋ ቤት ብትከፍት ከጎነ የምታውቀው ሰው ወይ ምናምን መጥቶ ከጎነ ስጋ ቤት የሚከፍት እኮ ነው። የኛ ቅናት እኮ በኢትዮጵያዊነት ለእርስ በርሳችን ያለን ምቀኝነት ዶር ቱ ዶር ፋርማሲ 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 የፒያሳን ወርቅ ቤት እዩ። በቃ ብዙ ሩቅ ሳንሄድ ፒያሳ ወርቅ ቤት ስታዩ በጣም የሚያሳዝናችሁ ምንድን ነው? ፒያሳ እንዳለ ወርቅ ቤት ብቻ ነው። ዋይ ይሄ ሁሉ የእኛን ማንነት እንዲህ አድርጎ እንድናይ ነው የሚያደርገን። የእኛን ማንነት እስኪ ያስቡት። አሁን አንተ ወርቅ ቤት እዚህ እያለ እዚህ ጋር ወርቅ ቤት ከከፈትክ ለምሳሌ እንበልና ሁለት ሆነ ሁለት ፒያሳ ውስጥ ሁለት ወርቅ ቤት ብቻ ቢኖር ብላችሁ አስቡት። ሁለት ወርቅ ቤት ቢኖር መቶ ሰው ቢመጣ ወርቅ ሊገዛ እንደው እንበልና ሀምሳው እዚኛው ጋር ከሀምሳው የምታገኙትን ካፒታል አስቡት፣ ማለት ኢንካም አስቡት። እዚህ ጋር ግን አስባችሁታል? መቶ ወርቅ ቤት ካለና ከኔ ማጅን መቶ ሰው ቢመጣ እኮ አንድ ከስተመር ነው ልታገኝ የምትችለው፣ ሁሉም እኩል እንትን ቢል። ስለዚህ ለምንድን ነው አንደኛ ለራስህም አይጠቅምህም፣ አድቫንቴጅ ልትመታ አትችልም በእንደዛ ይህ ነው አድቫንቴጅ ሊኖርህ አይችልም። ለምሳሌ እዚህ ጋር አንድ ድርጅት ፋርማሲ አሚን ሆስፒታል ከከፈተ ወይ ክሊኒክ ከከፈተ አንተ ብልጥ ከሆንክ እዚህ ጋር ፋርማሲ ነው መክፈት ያለብህ። በቃ ጎን ለጎን ስራ ትሰራለህ። ይነዋር አሚን ከሐኪም ቤት ወጥቶ ሰው ታዞ መድኃኒት ታዞለት ነው የሚወጣው። ሰው ምንድን ነው የሚያደርገው? ፋርማሲ ሩቅ አይሄድም፣ በሩ ጋር አገኘ እዛው ገዝቶ ነው የሚሄደው። ዩ ሃቭ ቱ ቲንክ ስማርት። እዚህ ጋር ልብስ ሳፊዎች ካሉ እዚህ ጋር ልብስ ጨርቃጨርቅ ማሸጫ ነው መክፈት ያለብህ። እያንዳንዱ የምናደርጋቸው ነገሮች ከመጠቃቀም ይልቅ አንደኛ የእሱን መክሊት ለመውሰድ የጓደኛህን መክሊት ለመውሰድ ነው የምንሄድ። ይሄ ሁሉ የመጣንበት ነው። ይህንን ያስተማረን ምቀኝነቱንም ሁሉን ነገር ያስተማረን አስተዳደጋችን ነው። ዌራዝ ግን የክፍለ ሀገር ሰዎች በጣም በቃ በጣም ኦርጋኒክ የሆኑትን ሰዎች ስታዩ በጣም ደጋጎች ናቸው። ዋይ በቃ እነሱ ጋር ያለው ካልቸር እንደዛ አይነት ካልቸር ስለሆነ አልተበረዙም። ምቀኝነት ውስጣቸው ሞር እየተማርክ በሄድክ ቁጥር ደግሞ ተንኮልህ ይበዛል፣ ምቀኝነትህ ይበዛል። ማለት በተወሰነ ዲግሪ እውቀት ሲኖርህ ማለት ነው። ማለት ተንኮል ለማሰብ ጊዜ ከሰጠኸው ብዙ ነገር ልታስብ ትችላለህ፣ ሰው ለመጉዳት። ስለዚህ ይሄ አይነት ሶሳይቲ ውስጥ አድገህ መጥተህ በዛ ላይ ሌብነት ምንም የማይመስለው እንደሆነ ያወቅኩት ኮኔክሽን ፌልድ። ይሰማችኋል? ኮኔክሽን አለ ይሰማችኋል? ያው አለ። እሺ ቴንክ ዩ። በጣም ይከብዳል። እግዚአብሔርን እኔ ይከብደኛል። ማለት ማንነትህን ፐርሶናሊቲን ምናምን ለማወቅ ልጆችን ማየት እኔ አንዳንዴ በግሌ ማለት ነው እኔ አምና ፐርፌክት ባይ ዘ ወይ እኔ ፐርፌክት ነኝ ያልኳችሁ አይደለም፣ እንደምመክረውም አይደለም። አንዳንዴ አሁን ለምሳሌ እኔ ቤት ልጆቼን እቆጣቸዋለሁ ሲያጠፉ። ማለት ደጋግሜ ነግሬያቸው ምንም ኢፍ ዴይ ዶንት ቴክ ሚ ሲሪየስሊ እቆጣቸዋለሁ እና
በሚፈልጉት ነገር ነው መቀጣቸው። በቃ ይሄን ነገር አላረግም አንተ ይሄንን እስክታረጊ ድረስ ይሄንን አላረግም፣ ሪስፖንሲቢሊቲሽን ካልተወጣሽ ኃላፊነቴን አልወጣም። ግን በሚገርማችሁ ነገር አንዳንዴ ኮንፈረንስ እንይዛለን ቁጭ ብለን፣ በቃ ሚቲንግ አለ ሚቲንግ፣ በቃ ተሰብስበን ጥያቄያችሁ የሆነ ጥያቄ ካላችሁ ምናምን ምናምን ተሰብስበን እና አንዳንዴ ለምዶባቸው ልጆቹ ትልቋ ትመጣና በእንዲህ ቀን በእንዲህ ሰዓት ከትምህርት ቤት መልስ ሚቲንግ ይኖረናል ምናምን እንባላለን እና ምን ተፈጥሮ ነው ምናምን እና ቁጭ ብለን አንቺ እንደዚህ ሆንሽ እንዲያደረግሽ ምናምን እኔንም ይህ ነው እንዲህ ተሰብስበን በቃ እንትን አለ ይሄ ለምንድን ነው በዚህ መስተካከል የሌለ ልጆቹ ራሱ ኮንፊደንሳቸው ማለት ነው ልክ እንደዚህ እኩል ከእኔ ጋር እንደዚህ ቤት ውስጥ እንዲህ ነን እንጂ እኔ እዚህ ጋር እነሱ እዚህ ጋር አይደሉም። ልጆች ስለሆኑ አይደሉም። እነኚህ ሰዎች የራሳቸው አውቶኖሚ አላቸው። በቃ ራሳ ቆይ ዋይፋይን ላንገ እንትን ልበ ነው አውቶኖሚ አላቸው። ምን ማለት ነው? ሳናግራቸው እኔ እናት ስለሆንኩ ምናምን አይደለም የበላይ ምደነፋው ምናምን ላይ እንዲህ ካላረግሽ እንደዚህ እኔ ፈላጭ ቆራጭ የለብኝም። አንድም የልጆቹን ማንነት ሼፕ የምታደርገው ነገ ጠዋት ፈሪ ይሆናል። ሪኩዌስት ላክልኝ ብርሃነ፣ ፈሪ ይሆናሉ ልጆቹ ሲያድጉ። ምክንያቱም ዩ ሃቭ ቱ ሪሜምበር እያንዳንዳችን ቤት ያሉት ህጻናት ነገ ሀገር ተረካቢ ናቸው። እኛ የምናደርገውን በሙሉ ልጆች ያያሉ፣ ልጆች ያያሉ። ይሄን ነገር ልጆች አይተው ሲያድጉ ወይ ይወቅሱናል ወይ የእኛን ደግሞ የተወሰነ ነገር ወርሰው ነው የሚሄዱት። በጣም መጥፎ ጀነሬሽን ከሆነን እኛ ለነሱ እነኚህ ልጆች ሲያድጉ ከኛ የባሰ በብዙ ፎልድ የከፉ ልጆች ናቸው ሊሆኑ የሚችሉት። ስለዚህ ነው ልጆቻችንን ራሱ ስናነጋገር እኔ አንዳንዴ ጥያቄ ራሱ ምናምን ጥያቄ የሆነ ነገር ካለኝ ጉግል ከማድረግ እነሱ ነው የምጠይቃቸው። ለምን? ሰልፍ ስቲማቸውን ቢውልድ ለማድረግ ይሄ ነገር አላውቀውም፣ ታውቂዋለሽ ወይ ንገሪኝ ምናምን ነው ሲምፕል ነገር። የማታውቀውንም ነገር ቢሆን ልጅህን ጠይቀ ኮንፈርሜሽን ጠይቃቸው። ራሳቸውን ለራሳቸው ትልቅ ቦታ ይሰጡታል። ማሚ እንዲህ ትጠይቀኛለች እና አምና የኔን መልስ እንዲህ ታደርጋለች። ለራሳቸው ሰልፍ ስቲማቸውን ማሚ ያላወቀችውን እኮ እኔ ያወቅኩኝ ብለው የራሳቸውን ሰልፍ ስቲም ቢውልድ ያደርጋሉ። ቢውልዲንግ አ ጀነሬሽን እኮ የተሻለ ሀገር ተረካቢ ነው የምንፈጥረው። እኛ እንደዛ ተኮርኩመን ስለመጣን ልጆቻችንን መኮርኮም የለብንም። ትላንትና እንዲሆነ ማደግ አለብህ ስታድግ ሐኪም መሆን አለብህ ወይ ፓይለት መሆን አለብህ ስለተባልክ አይደለም። የፈለጉትን ይሁኑ፣ ሲፈልጉ ዩቱበር ይሁኑ ለእኔ ካሉ ዳስ ነነማይ ቢዝነስ። ለምን በዚህ ጀምረህ ራሱ ልጆችህን ሰልፍ ገቨርኒንግ እንትን እንዲሆኑ ታደርጋቸዋለህ። በቃ በራሳቸው የራሳቸውን ላይፍ ሼፕ እንዲያረጉ ከስህተታቸው እንዲማሩ። አፍተር ኦል ላይፍ ኤክስፔሪንስ ነው ሼፕ የሚያደርገ። ግን አት ዘ ኤንድ ኦፍ ዘ ዴይ ልጆች ላይ ኢንስቲል የምታደርገው ነገር የነገ ሀገር ተረካቢዎችን ማንነት ነው። የእኛ ዛሬ እንዲህ የመሆን ጉዳይ ትላንት ህወሓት ስለመጣ ሳይሆን እያንዳንዳችን ቤት ይዘነው የመጣ ነው ግሳን ግስ ስላለ ነው። ከየቤቱ ይዘን የመጣ ነው። አባት እናቱን ሚስቱን ሲደበድብ ያየ ልጅ እንዴት ብሎ ነው ጤነኛ? ለራስ ጤነኛ የሆንክ ሊመስልህ ይችላል። አደ ኤንድ ኦፍ ዘ ዴይ ግን ትራውማታይዝድ ሆነ ነው ያደከው። ሴት ልጅ ስትረገጥ ታውቃለህ፣ ሚስትን ረጋጭ ነው የምትሆነው። እያንዳንዱ ነገር ከዛ የመጣው መንግስት፣ እነኚህ ሰዎች መንግስት ሆነው ካቢኔ ሲሆኑ የመንግስት አባል ሲሆኑ ወታደር ሲሆኑ አባቱ ሚስቱን እናቱን ሲደበድብ ያየ ልጅ ነገ ወታደር ሲሆን ለሴት ልጅ በቀደም ያያችኋትን ልጅ እንደዛ እያደረገ በጠረባ ሲመታት ምናልባት ይሄ ሰውዬ ወደኋላ ራሱን ቢያስብ እቤት ውስጥ አባት እናቱ ሚስትየውን እንደዛ እየመታ እየደበደበ ያደገበት ቤት ሊሆን ይችላል። እንዴት ነው አንድ ወንድ ልጅ ለሴት ልጅ ክብር የማይኖረው? እዚህ ላይ መጥተው የሚሳደቡ ወንዶች በተለይ እኔ አሁን ግን እኔን ወደ እኔ የሚመጣውን ነው የምላችሁ። ወንድ ልጅ ሆኖ ወደ እኔ የሚሰድብ ከሆነ ያለ ምክንያት ጀስት ቢካዝ ባይ ዘ ወይ አንድ ትልቅ ሰው እያሉ በጣም ትልቅ ሰው ናቸው
ፔጃቸው ገብቼ አየሁ። ሲንግል ይላል እንትናቸው ማለት ነው። ትልቅ ሰው ናቸው እኮ አንቱ የምትሏቸው ሰውዬ እዚህ መጥተው አፍ ይካፈታሉ። ይሄ የሚያሳያችሁ ምንድን ነው? እንዲህ አይነት የእንጨት ሽበት የሆነ ሁሉ ዛሬ ላይ መጥቶ የኢትዮጵያን ደስትኒ እነኚህ እያራገቡ ሁለት ጎራ የሆነው ለዚህ ነው። ያልበሰሉ ማለት ነው። ሰውዬ ሁለት ጸጉር አውጥተው እዚህ መጥተው አፍ ይከፍታሉ እንደ 17 ዓመት ቲኔጀር። እንዴት ብለን ነው ሀገራችን ዛሬ የደረሰችበት ላይ የደረስ ነው ብለን ካልን፣ አይ ጋራንቲ ዩ አብይ ብቻውን ሲንግል ሃንድድ ላይ አይደለም ኢትዮጵያን እንዲበተናት። እያንዳንዳችን ከቤታችን ይዘን የመጣ ነው ደርቲ ላውንድሪ እያከፋፈልን፣ በየቦታው እያከፋፈልን፣ የባሰ ጀነሬሽን እንዲመጣ እያደረግን እየሰራን ያለነው ስራ ነው አገሪቷን እያፈረሳት ያለው። ስህተትን ስህተት የሚል ስለሌለ ወፍራም ቆዳ ያላቸው ሰዎች ካልሆኑ በስተቀር እየኮረኮመ ወደኋላ በቃ ከቤት እንዳይወጡ ሰዎች ከቤት እንዳይወጡ የሚኮረኩም ሶሳይቲ ስለሚበዛ ነው። በጣም በሚያሳዝን መልኩ ማለት ነው። ስለዚህ ጣት እንትን ማለታችን ወደ ይሄ ጋሌ ነው እንዲያደርገው እንትንን ይሄ ነው ያደረገው ጠላቴ እዚህ ጋር ነው ያለው ምናምን ከምንል እያንዳንዳችን ራሳችንን ብናይ ፕሮብለሙ ከራሳችን ነው። ከእያንዳንዳችን ቤት የሚወጣ ማገዶ ነው። የፕሮብለም እሳት ነው ከእያንዳንዳችን ቤት እየወጣ ያለው። ራሳችንን እንኳን መጥፎ ማንነታችን እንኳን ሰፕረስ ማድረግ ያልቻልም ሰዎች ነን እኛ ኢትዮጵያውያን። እና እንግዳ ተቀባይ የሚለውን በጣም ፐዝሊንግ የሆነ ኢትዮጵያኖች ሆስፒታሊቲያቸው ይባላል። ኦፍ ኮርስ ለውጭ ሰው አጎብዳጅ ነን። ለውጭ ለፈረንጅ፣ በተለይ ለነጭ አጎብዳጅ የሆነ ማህበረሰብ። እርስ በርሱ ግን ይዩት፣ ህዝቡ እየተራበ፣ የትግራይ ህዝብ እየተራበ፣ የአማራ ህዝብ ራሱ የራሱ ይሄ እንግዲህ እልል የሚሉለት ማህበረሰብ እየተራበ እየተፈናቀለ። ትላንትና ከማጋ ነው ስናወራ የነበረ አዲስ አመት እንቁጣጣሽ ነው ተብሎ ሸብረብ ሲባል ያዙ ይልቀቁኝ ሲባል አልነበር በየቲቪው በየምኑ? እነኚህ ሰዎች አመት በዓል የማክበር ለማክበር እንኳን ህሊናቸው መፍቀዱ ማለት እዚህ ጋር ሰው ህፃን ልጅ እየተራበ እየሞተ ማለት ነው። ህሊናቸው እንትን የማንኳኳባቸው የለም። እነኚህ ግን ሆስፒታሊቲ ያለን የምንባል ማህበረሰብ አዘ ኔሽን የኢትዮጵያኖች ሆስፒታሊቲ ይባላል። ለምንድን ነው ሰው ከቤቱ ነው መጀመሪያ ከቤትህ ነው ማነጽን የምትጀምረው? ማንነትህ ከቤትህ ነው። ለውጭ እንደዛ ብትሆን ስም ነው፣ ነገ ጠዋት ኤክስፖዝድ ነው የምትሆነው። ዛሬ ላይ ኤክስፖዝድ ነው የሆን ነው። እንደዚህ አይነት ህዝብ አለ ወይ እስኪባል ድረስ ማለት ነው። ህዝቡ እየተራበ እዚህ ጋር ከአብይ ጋር የሚቆም ህብረተሰብ እንዴት ብለህ ነው አሁን ይህንን ለፈረንጅ ኢትዮጵያኖች እንደዚህ አይነት ሆስፒታሊቲ ያላቸው ብለህ ስትል ይሄንን ሁሉ ከሰማ በኋላ አዩ ኪዲንግ ሚ ነው የሚለህ። ይሄን ሁሉ ነገር ካየ በኋላ ርህራሄ የሚባል በውስጣችን ምንም የሌለን ሰዎች ሆነን የሰው ሞት ምንም የማይመስለን አገዳደል ራሱ እያየን ምናምን ጭራሽ ምንም የማይመስለን ሰዎች እንዴት ብለህ ነው አሁን አንተ ለሰዎች ደግ ነኝ በአይንህ የምታየውን ወንድምህን ሳትወድ አንተ በአይንህ የማታየውን ለእግዚአብሔር ትቆረቆራለህ። እዚህ ጋር መናፍቅ ናቸው፣ እዚህ ጋር መነትስ ናቸው። በአይንህ የማታየውን ማለት ነው እያመለክ እለት እለት ግን አምላክን እየገደልክ እየዋልክ ማለት ነው። በአንደበትህ ሊሆን ይችላል፣ ጦር ሜዳ ሆነህ እየገደልክ ሊሆን ይችላል፣ ህዝብ እያስራብክ ሊሆን ይችላል። እያንዳንዱን በእግዚአብሔር አምሳል የተሰራ ፍጥረት እያስገደልክ እየገደልክ እዚህ ጋር ደግሞ ትመጣና እኔ ክርስቲያን ነኝ፣ ጾም ጸሎት ጾም ምናምን። ይሄ ሁሉ ፕሪቴንዲንግ ነው፣ ከቤት ይዘነው የመጣ ነው።
ለሰው ምን ኖረው ኑሮ ነው? ማንነታችንን ነው መፈተሽ ያለብን። ማንነታችንን ማየት ከጀመረን ከዛ በኋላ ነገሮች ይስተካከላሉ። እኔ ለራሴ የምፈልገው ነገር እንዲሆንልኝ ከፈለኩ እዚህ ጋር ጫልቱን ብትሆን የምትፈልገው ነገር እንዲሆንላት ነው መፈለግ ያለብኝ። እኩል መብት ስላለን ማለት ነው። እዚህ ጋር ትመጣና ኪሮስም የሚፈልገው ነገር እንዲሆንለት መፍቀድ መቻል አለብን። በጉራጌም ብትል በደቡብ ህዝብም ብትል ምናምን ወሎዬም አማራም ብትል ዝም ብሎ ግን ወደ ህዝብ የሚሰነዘር ጥላቻ ኃጢአትም ነው ስህተትም ነው። እራሳችንን ቁጭ ብለን እንመርምር። ማናችንም ከማናችንም አንበልጥም። ማናችንም ከማናችንም አናንስም። አንተ ኦሮሞ ስለሆንክ ትልቅ መሬት ስላለ ከሌላው የተለቅ ህዝብ አይደለህም። በብዛት ሊሆን ይችላል። አማራም ብትሆን እንደዛ። በህዝብ ቁጥር አይደለም ትልቅነት። ትልቅነት በስራህ ነው። ትልቅነት በማንነትህ ነው የሚመዘነው። ኳንቲቲ አይፈለግም፣ ኳሊቲ ነው የሚፈለገው። ህዝብህ ኳሊቲ እንዲኖረው ነው መስራት ያለብህ፣ ሌት ተቀን መድከም ያለብህ። ፖል ካጋሜ ሩዋንዳን ከ1994 በፈረንጆች መግዛት ከጀመረበት ጊዜ ጀምሮ ኦፍኮርስ አምባገነን ነው የሚያሰኘው። ትድስ ዳይ ይሄ ሰውዬ ኦልሞስት 20 ይርስ ሊሆነው ነው አይደለ? አስተዳደር ላይ አገር ሲመራ ግን ምናልባት ማጆሪቲ ኦፍ ዩ ይሄ ሰውዬ ከዛ ጊዜ ጀምሮ ሲገዛ እንደነበር አታውቁ። ግን ምንድን ነው ይቺን ሀገር የአፍሪካ ሲንጋፖር ሊያደርጋት የሚባል ሰው ማለት ነው። አስቡት። ሶ ፖል ካጋሜ አምባገነን ሆነ፣ 20 ዓመት ገዛ፣ 50 ዓመት ገዛ። ዱ አይ ሪሊ ኬር? ይሄ ሰውዬ ያውም ከማይኖሪቲ ግሩፕ ከቱትሲ ወጥቶ ማለት ነው። ቱትሲ የተጨፈጨፈ ኦልሞስት 1 ሚሊዮን ቱትሲስ በአንድ ወር ውስጥ ምናምን የተገደሉበት ሀገር ማለት ነው። ከቱትሲ ከማይኖሪቲ ወጥቶ ይሄ ሰውዬ ከማይኖሪቲ ወጥቶ ኦልሞስት ከ1994 ጀምሮ ስቲል ናው ሂዝን ኢን ፓወር። አስቡት እንግዲህ ሰላም ሰላም፣ ዘሚካኤል ጤና ይስጥልኝ። ጤና ይስጥልኝ። ጤና ይስጥልኝ። የአንገት መርዘም የኔን አሳጠረው። ረጅም ግን አይደለም እኮ አንገቴ። አይ በጣም ረጅም ነው። አይደለም እንትኑ ነው እንጂ ረጅም አይደለም። እስኪ እንዲህ ልበል። እኔም ለነገሩ የኔ ወይ እንደዛ ወይ እንጂ ልብሱ ቆርጦት ነው እንጂ የኔም ያው ኤኒዌይ ጎ ፎር ኢት ረጅም አይደለም፣ በጣም መካከለኛም ነው። አጭርም አይደለም፣ ረጅምም አይደለም። ኤኒዌይስ እያነሳሽው ያለሽው ፖይንት በጣም ደስ የሚል ነው፣ በጣም ደስ የሚል ነው። ግን ምንድን ነው ልብ ብሎ ለሚያስተውል ሰው ነው። ልብ ብሎ ያንቺ ማንነት ሳያይ ያንቺ ምንነት ሳያይ ሳይመረምር ሀሳቡን ብቻ አይዲዮሎጂው ብቻ እውቀቱን ብቻ ፎካስ አድርጎ ለሚመጣ ለሚሰማ ሰው መሆን አለበት። ችግሩ ግን እሱ ነው ወይ? አይ ትልቁ ችግሩ አንድ ነጥብ የተናገርሽው ንግግር አለ፣ በጣም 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 የምስማማበት። እያንዳንዳችን ከራሳችን እንጀምር። በጣም በቃ ጨዋ አነጋገር ነው። አካዳሚም ነው ባይ ዘ ወይ መንፈሳዊም ነው ይሄ ንግግር ይሄ ማለት ነው። ኢትዮጵያ ውስጥ ግን ኢትዮጵያ ውስጥ ትልቁ ችግር ምንድን ነው ካልሽ፣ አሁን በክርስትና መንፈስን ብንመጣ ፌክ ነው፣ ከአንገት በላይ ነው፣ ለታይታ ነው። አንድ ለታይታ ነው፣ ሰው እንዲያይ ነው። ፈሪሃ እግዚአብሔር የለም።
ሁለተኛ ደግሞ ጥላቻ ነው። ጥላቻ በብዙ መንገድ ይገለጻል። ኢትዮጵያ ውስጥ ያለው ጥላቻ የጎረቤት ጥላቻ፣ የዘመድ ጥላቻ፣ የወንድም ጥላቻ ይሄ ውስጥ ኢትዮጵያ ውስጥ ያለና የነበረ ነው። ነገር ግን መቼ እየባሰ መጣ ነው ትልቁ ጥያቄ። መቼ እየባሰ መጣ? በጣም በጥቂት የምንቆጠር ሰዎች ነን። በጣም በጥቂት የምንቆጠር ሰዎች ነን ይሄ ነገር እንደሚመጣ ስንናገር ነበረ። ታስታውሺ ከነበረ እኔ ታቀኛለህ ወይ ብቲ በፍጹም አላቅሽ። ነገር ግን እንዲህ ወጥተሽ እንባሽ ስታነቢ ሳይ፣ በዛ ላይ ደግሞ ለንስሐ አባትሽ ስትናገር ይሰግድ በጣም ስለተሰማኝ ደውዬ ነገርኩሽ። መጀመሪያ አንቺን ነው ያረጋጋሁሽ። ሁለተኛ ደግሞ በዚህ ጊዜ ያሉ አባቶች አባቶች አይደሉም ብዬ ነገርኩሽ። በግልጽ ነው የነገርኩሽ። ለምንድን ነው እንደዛ ያልክ ካልሽ፣ በደንብ ስለምናውቃቸው ነው። በደንብ አድርገን ስለምናውቃቸው ነው። አሁንም ልንገርሽ፣ ለንስሐ የሚበቃ አባት የለም። ለንስሐ የሚሆን አባት በዚህ ሰዓት ነው የምልሽ፣ የለም። ለምንድን ነው የሌለ ነው? አሁን ለምንድን ነው የሌለ ነው? ማህበረ ቅዱሳን የሚባል ድርጅት ሲቋቋም ትልቁ ስራ ሲሰራው የነበረ የዳንኤል ክብረትን ትልቁ ሴራ ምንድን ነው የነበረ ካላችሁ፣ ፍላጎቱን አላገኘውም እንጂ ሩጫውን አላገኘውም እንጂ ተንኮሉን አላገኘውም እንጂ የጠቅላይ ሚኒስትር የመንግስቱን ሹመት ነበረ የፈለገው እሱ። ማህበረ ቅዱሳን አሳይን ሲያደርጉት ይመልሰዋል፣ ኢትዮጵያ ወደ ነበረችው አህዳዊ ስርዓት ይመልሳል ተብሎ የሚታሰበው በእነሱ ስፔሻሊ በነዛ በጎንደሬዎች መካከል ላይ አሳይን ያደረጉት እነሱን ናቸው። ማህበረ ቅዱሳኖች ይሄንን ሲሰሩበት የነበረ በቤተ ክርስቲያን ውስጥ ሆነው ነው። ሪሶርስ የቤተ ክርስቲያን፣ ምጽዋት የቤተ ክርስቲያን፣ ገንዘብ የቤተ ክርስቲያን፣ ሀብት የቤተ ክርስቲያን፣ ጠዋፉ ብቲ እያወጡ ይሸጡታል። ሸማው ብቲ እያወጡ ይሸጡታል። ምንድን ነው? ገንዘብ አኩሙሌት ለማድረግ ነው። መጀመሪያ የሚያስፈልገን የገንዘብ ሀብት ያስፈልገናል። የምጽዋተ ሙዳያኑ ምጽዋተ ምዳያኑ ሰብረው ያወጡታል ገንዘቡ። ይሄ ሁሉ ለምንድን ነው ነው? የመጀመሪያ ምንድን ነው? ሁለት ፐርፐዝ ነበረው። አንዱ ጥላቻን መዝራት፣ ሁለተኛው የገንዘብ ሀብት ገንዘብን ያስፈልጋቸዋል ሞቢላይዝ ለማድረግ። አሁን ስፔሻሊ በዚህ በውጭ ሀገር የሚደረገው የነበረ ሚቲንጎች፣ ሰላማዊ ሰልፍ፣ ይሄ ሁሉ ማህበረ ቅዱሳን አለበት። ሞቢላይዝ ሪሶርስ ሞቢላይዝ የሚያደርገው እሱ ነው። ህዝብን ሞቢላይዝ የሚያደርገው፣ የተማሩም ሞቢላይዝ የሚያደርገው፣ ጥላቻን ሲያስተጋባና ሲያስተምራቸው የነበረው እሱ ነው። ማህበረ ቅዱሳን ይባላል። ማህበረ ቅዱሳን ሲባል እናንተ የሃይማኖት ድርጅት ይመስላችኋል? አይደለም። ራሱን የደበቀ በሃይማኖት ውስጥ በኦርቶዶክስ ውስጥ ራሱን የደበቀ ግን የፖለቲከኛ የፖለቲካ አጀንዳ የነበረው ነው። አሁንም እሱ ነው። ይሄ ምን አደረገው? ያለውን ጥላቻ ኤክስትሪምሊ ጥላቻ በኢትዮጵያ ነገሰ፣ ተስፋፋ። ምን ብለናቸው ነበረ? ገና የዛሬ 9 ዓመት 10 ዓመት ምን ብለን ነበረ? ይሄ ድርጅት አሁንም ይሄ ድርጅት ይዘጋ፣ እንደ ማንኛውም ሃይማኖተኞች እንደ ማንኛውም ምዕመን ወደ ቤተ ክርስቲያን ይመላለሱ። በቃ ኦርቶዶክስ መሆን ራሱ በቂ ነው፣ ማህበረ ቅዱሳን መሆን አይጠበቅም። እችን ነገር ለዳንኤል ክብረት ለራሱ ምን ብየው ነበረ? ማህበረ ቅዱሳን መሆን አይጠበቅብህም። ማህበረ ቅዱሳን ስለሆንክ ከእግዚአብሔር ልዩ ሽልማት የለህም። አገልጋይ መሆን ማለት ራሱ በቂ ነው። አገልጋይ ማለት ግን ከአባቶች በታች እንጂ ከአባቶች በላይ መሆን አትችልም። አልተመረጥክም። ጸጋው የለህም።
ታውቃለህ? ህጸጽ አለብህ። ህጸጹ ግን ተንኮል ነው። ሌላ ጥቅም አለ። ለወደፊት ሌላ አጀንዳና ሌላ ራዕይ አለ። ለምንድን ነው? ስለምንተዋወቅ ነው። ስለምንተዋወቅ ነው። መዝሙሩ ይሁን ስብከቱ ይሁን ፖለቲካ ነው። መዝሙሩ ብትሰሙት ትክክለኛ መዝሙር አይደለም፣ ፖለቲካ ነው። ስብከቱን ብታዩት ፖለቲካ ነው። ዳንኤል ክብረት በመንፈሳዊ ሃይማኖት ትክክለኛ ሰባኪ አይደለም። የአማርኛ ምሳሌ ይሰነጥቃል፣ ቃላት ይሰነጥቃል። ስንጣቂው ቃላቱ ስንጣቂው ደግሞ ምንድን ነው? ጥላቻን ነው የሚያሳየው። ታርጌት አድርጎ ያስቀመጠው አለ። ይግባባሉ እነሱ። ኤክስትሪሚሊ ምን ሆነ? በቤተ ክርስቲያን ውስጥ ምን ተፈጠረ? ግሩፕ ተፈጠረ። ማህበረ ቅዱሳንና ሰንበት ትምህርት ያስማሙ? በፍጹም አይስማሙ። ማህበረ ቅዱሳን ሁሉም ማፈን ይፈልጋል፣ ሁሉም መርገጥ ይፈልጋል። ለምን? አላማ አለው። አንዴ ምን ተደረገ መሰላችሁ? ምናልባት እዚህ ጋር የሚሰሙት ከሆነ ቢሰሙት ደስ ባለኝ ነበረ። አንድ አባት ከገዳም የመጡ አባት ናቸው። የከተማ ሰው አይደሉም፣ የምንም ሰው አይደሉም። ይገርማችኋል። እኒህ አባት የቤተ ክርስቲያን እውቀታቸው ሊቅ ናቸው፣ በጣም ሊቅ ናቸው፣ ትሁት ናቸው፣ ሰው ወዳጅ ናቸው። ዘርን አይለዩም። የሁሉ ነገር የሚከስቱላቸው ቢያጡ ሲያጡ ምንድን ነው ያደረጓቸው መሰላችሁ? የምንፍቅና ትምህርት አስተምረዋል ብለው ከሰሷቸው። ጠንሳሹ ማን ነው? ራሱ ዳንኤል ክብረትና ዘበንኩ በቀለ ናቸው። ሁለቱም ናቸው። ስለምናውቃቸው ሴራቸው ግን ምንድን ነው ያልናቸው? ቤተ ክርስቲያኑ አስተዳዳሪው ምንም ፍቃድ ሳይሰጥ ለስብሰባ በቤተ ክርስቲያኑ በአዳራሹ ምን አደረጉ? ስብሰባ ብለው ጠሩ። ለህዝቡ በሙሉ ይጉ ግቡ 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 ብለው ጠሩት። ለምን አልናቸው? አይ ስብሰባ አለን። ማን ጠራ? እናንተ ወይስ ቤተ ክርስቲያኑ አስተዳዳሪ? አስተዳዳሪ ነው የሚጠራ። እናንተ የመጥራቱ ስልጣኑ የላችሁ። ሰው ምንድን ነው? ለምንድን ነው የጠራችሁ? እኒህ አባት መጥቶ ምንድን ነው ያሉን? ልጆቼ እንዲህ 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 ነው እና እናንተ ግቡልኝ አሉ። ገባል። በዚህ መሀል ላይ ሶስት ሰዎች ብቻ ነው የተገኘ ነው በመካከላቸው። እንዲህ ሁሉም አንድ አይነት ዝማሬ፣ አንድ አይነት ጩኸት ያላቸው እኒህ አባት የምንፍቅና ትምህርት አስተምረዋል ብለው እዛ ምን እናድርጋቸው እናባረራቸው እያሉ እርስ በራሳቸው ሲንዳ ሲነጋገሩ በሏል ናቸው። እዚህ ጋር አባት ይምጡና አባቶች ይምጡና የምንፍቅና ትምህርቱ ይገኙት። ይሄ ፕሮሰስ ነው፣ ስቴፕ ነው። እናንተ ግን የመወሰን አቅሙም የላችሁም፣ ጸጋውም የላችሁም። ይህ ተባለ ይህ ተባለ እና በጩኸት ከዛ በፈለጉት እኛም እነሱ በፈለጉት መንገድ ስንሄድ አባቶች ተነስተው መጥተው ምን አደረጉ? እንደዚህ አይነት መንገድ የለም። አስተምረዋል ያላችሁት ነገር ያ ትምህርት ወደ እኛ አምጡት፣ እኛ እናያየዋለን፣ ከዛ እንጠይቃችኋለን። አይደለም እናንተ በምታደርጉት በቤተክርስቲያን ውስጥ አካሄድ የለም። በዚህም በዛም ብለው እኒህ አባት ግን ለማባረር ነበረ ትልቁ ዓላማቸው። ለምን? መንገድ ስላሳጧቸው። ሶ አሁን የምለው ምንድን ነው? አሁን አይታችኋል፣ አባቶች ጳጳሳቶች እየተነሱ ምንድን ነው ያሉት? ከነዚህ ጋር በነዚህ ከምንመራ በሴጣን ከምንመራ ይሻላል አሉ። ኢማጅን አንድ እንደ ጴጥሮስ የመሰለ በጎቼን ጠብቅ የተባለ ልጆቼን ጠብቅ የተባለ ጠቦቶቼን ጠብቅ የተባለ ኃላፊነቱ የሰጠው የቅዱስ ጴጥሮስ ተምሳሌት የሆነው ካህን አባት ጳጳስ በሴጣን መተዳደር ይሻለኛል አለ። ይሄ ራሱ ሴጣን ነው። በጣም እሱ ራሱ ነው ሴጣን። ሰይጣን ራሱ ስራው ታስታውሳለህ አይደለ? መጀመሪያ ከክብሩ የወረደው የሳጥናኤል እንዴት ከክብሩ እንደወረደ ምን ፍለጋ እንደሆነ
እና ስንስታ እንዴት ነው ሰው በተለይ አንድ ሃይማኖት አባት ሰይጣን በሰይጣን መመራትን ሲመርጥ ያሳዝናል። በሰይጣን እኮ የእግዚአብሔርን ስልጣን የተመኘ መላእክታትን አሳድሞ ስልጣን ሊቆናጠጥ የፈለገ አይደል እንዴ? ትክክል ነሽ። እና ማለት እሱን ሁሉ አስቡም ነው። ትክክል ነሽ። ከመናገራችን አሁን ወደ ንግግርሽ ልመጣ ነው። ችግሩ ማን ጋ ነው? እኛ ጋ ነው። ለምን መለየት አቃተ? የእግዚአብሔር ሰውና የእግዚአብሔር አገልጋይና የሰይጣን አገልጋይ መለየቱ አቃተን። መለየቱ ቀላል እያለ አይን እያለ ጆሮ እያለ የሚሰማ የስሜት ህዋሳቶቹ ሴንስ ኦርጋንስ እያለ የተሰጡበት ምክንያትም ደግሞ ዲፈረንሺየት ለማድረግ እስከሆነ ድረስ ጥፋቱ የኛ ነው። እኒህ አባት እንዲህ ስላሉ ተአምር አይደለም። ንስጥሮስም ክዷል፣ ሰይጣን ራሱ ክዷል። ስለዚህ እኛ ለምንድን ነው እነሱን እየሰማን ከነሱ ጋር የምንሮጠው ነው? የኢትዮጵያ ህዝብ ማወቅ ያለበት በማን ነው እየተመራሁ ያለሁት ማለት አለበት። ማንን ነው የምጠላው ያለሁት ማለት አለበት። ክፋት መተው አለበት፣ ተንኮል መተው አለበት፣ በሙሉ ምቀኝነት ይሄ ሁሉ መተው አለበት። ያለን ክርስትና ፌክ ነው። ክርስትና ነው ያለው፣ ፌክ ክርስትና ነው ያለው። ሶሻል ላይፋችን ራሱ ትክክለኛ ሶሻል ላይፍ ነው፣ እንከባበራለን፣ እንዋደዳለን እንላለን። አይደለም፣ ከአንገት በላይ ነው፣ ለታይታይ ነው፣ ከውስጥ አይደለም፣ ከልብ አይደለም፣ ከልብ አይደለም፣ ከልብ አይደለም የምንዋደደው፣ ከልብ አይደለም የምንቀራረበው፣ እሱ አይደለም። ቅድም ብለሽዋል፣ ስትነትሪ ነበርሽ እኮ ሲሳደብ የነበረ እዚህ ጋር አይተሽዋል። አንቺ ስታስረጂ ነው የነበረ። ሀሳብ ካለው ደግሞ እድሉ ስጭኝ ብሎ መናገር ነበረበት። ግን መሳደብ ምን አመጣ? ለምን ጦርነትም ውስጥ እኮ የምንገባው በዚህ ምክንያት ነው። ይሄን ያክል እኮ ነው። ቶለራንስ እንኳን የለም። የመነጋገር የማናገር እንኳን ስብዕና የለንም። ሳናዳምጥ ነው መተኮስ የምንጀምረው። ገብቶሃል አይደል? መቶ ዳያሎግ አድርጎ በንግግር ማሸነፍ ከማሸነፍ ይልቅ መተኮስን የሚመርጥ ማህበረሰብ በዛ። እንደሱ ነው ለእኔ የሚታየኝ። አዎ ትክክል ነሽ። እና እኔ አሁን በዚህ ሰዓት የምለው ልክ እንደ መልአኩ ቅዱስ ገብርኤል እንዳለው ሰይጣን ከላይ ሆኖ የፈጠርኳችሁን እኔ ስለው እግዚአብሔር ፈጠራቸውና ተሸሸጋቸው። ከዛ በኋላ ወደ ላይ ሲያይ ሰይጣን ከላይ ምን የለም የፈጠራቸውን ተሸሽጓል። ስለዚህ እኔ ነው የፈጠርኳችሁ አላቸው። መልአኩ ቅዱስ ገብርኤል ምንድን ነው ያላቸው? የፈጠረንን እስክናየው ድረስ በያላችሁበት በእምነታችሁ ጽኑ ነው ያላቸው። አትናወጡ። እኔ እንዲህ ነኝ ብል ሰይጣን ብታዩ ነገ ሰይጣኑ አሁን ሰውየው ቄሱ አሁን ጳጳሱ እኔ በሰይጣን መመራት ይሻለኛል ካለ ኦኬ ጓሄ ነገ ደግሞ ሰይጣን ሆኖ ይመጣል። አሁን ሰው ሆኗል፣ ነገ ሰይጣን ሆኖ ይመጣል። ስለዚህ አትሸበሩ፣ አትደናገጡ። ምንም አይነት አይደለም። ነገር ግን እኔ ሁሌ የምናገረው የኢትዮጵያ ሕዝብ በውጭም በደጅም ያለኸው አስተውል። ተኩላ በመሀከል ላይ ይገባል። በቤተ ክርስቲያንም ውስጥ አለ። መስቀል ስለያዘ ክርስቲያን ነው ማለት ወይ አባት ነው ማለት አይደለም። አስመሳይ ነው፣ ለታይታ ነው። ምግባሩና ንግግሩን እዩት፣ ህይወቱን እዩት። ማን ነው በሉ። አዘርዋይስ አሁን ያስተላለፍሽው መልእክት በጣም ትክክል ነው። ልቦና ላለው ሰው፣ መስማት ለሚፈልግ ሰው፣ መለወጥ የሚፈልግ ሰው በቂ ነው። ስለዚህ ፍቅራችን ከልብ ይሁን። ሰው እንዲህ አይልን አይደለም መሆን ያለበት። ይሄ ኢትዮጵያ ታላቅ ሀገር፣ ኢትዮጵያ እንደዚህ፣ ኢትዮጵያ እንደዚህ፣ ኢትዮጵያ እንደዚህ፣ ይሄ ኤግዛጅሬትድ ተደርጎ ነው። እኛ ውስጣችንን ዲፋይን የሚያደርገው አይደለም። ትክክል ነው።
በኢትዮጵያ ውስጥ ጎጂ አለ ጠቃሚም አለ። ትክክል። ስለዚህ ቀጥይበት ሁሉን እንከታተልሻለን። ቀጥይበት ጥሩ ስራ ነው። ምናልባት ከዚህ ወጥተሽ ደግሞ ምናልባት በሌላ በትልቅ ነገር መምጣት የምትችይበት አጋጣሚም ካለ ጥሩ ነው። ምክንያቱም ብዙ አይነት ጥቅም አለው። አካዳሚ ነው ይዘሽ ስፒሪቹዋል ይነካል፣ ካልቸርም ይነካል፣ ሂስትሪም ይነካል። ደግሞ ኢትስ አካዳሚ ነው እና ከዚህ ወጥተሽ ደግሞ ምናልባት በሌላ በትልቅ ሰው እንደምናየው ነገር ብትመጪም ደግሞ ብዙ አይነት ካቨር የምታደርጊ ብትሆኚ፣ ኢንቴሌክቹዋልስ ደግሞ የምትሰበስቢ ብትሆኚ ዊች ዋዝ ቤተር ነበረ፣ ጥሩ ነበረ። አዘርዋይስ ዛሬ ላስተላለፍሽው መልእክትን በጣም ትክክል ነሽ፣ በጣም ትክክል ነሽ። ምን መሰለህ፣ እኔ አሁን ያ ነው ኢትዮጵያ ሳስበው፣ ይኸውልህ ዝም ብለው ፖለቲካው ብቻ ሳይሆን በጣም ብዙ ነገር፣ በተለይ ያኛው ፔጅ ከተዘጋ በኋላ እዚህ ላይ የሚመጡ አዳዲስ ሰዎች ሳይ በጣም መስ ማለት ብዙ ነገር መማማር እንዳለብን ነው የተረዳሁት። በጣም የሚያሳዝን ማህበረሰብ እንዳለ ይታየኛል። ደግሞ አይደለም በመስተጋብር ደረጃ ማለት ነው። ልክ እንደ ተርብ መቶ መናደፍ የሚፈልግ ብዙ ሰው አለ። ምንም ሳታረገው መቶ በቃ ሊጎዳ የሚፈልግ ሰው አለ። እና ለምንድን ነው እንደዚህ ሆነ? እና እንደዚህ አይነት ሰዎች በልጅነታቸው ይሄ እንግዲህ ሳይኮሎጂ በሚለው ማለት ነው ውንድድ የሆኑ ሰዎች ነበሩ። ውንድድ ኪድስ ነው የሚሏቸው፣ ውንድድ ቻይልድ። በልጅነታቸው ውንድድ የሆኑ ፐርሰናሊቲያቸው አደጋ የደረሰበት በአስተዳደግ ምክንያት ማለት ነው። እንደዚህ አይነት የሆኑ ሰዎች ናርሲሲስት ነው የሚሆኑት። ልክ የአብይ አይነት ፐርሶናሊቲ እሱ የሚፈልገው ካልሆነ ማጥፋት መርት ገደል ይሄ በጦርነቱ በረሃብ ምትም እንደዚህ አይነት ሰዎች አሉ። በፐርሶናል ደረጃ ማለት ነው ከነሱ በላይ ምንም ነገር እንዲሆን የማይፈልጉ ሌላ ካደረገው ጠላት የሚሆኑ ሰዎች አሉ። ይሄ ደግሞ ፈልገውት አይደለም። እንዴት ነው ልንስተካከል ልንማማር የምንችለው? ብዙ ሰው መምጣት ይችላል። እዚህ ላይ መቶ ብዙ ነገር አስተያየት መስጠት ይችላል። ከሐኪሞች ጀምሮ ማለት ነው። ችግር የለውም። ግን መጀመሪያ ስለ ጦርነቱ በፓርቲ ደረጃ ከማሰብ እኛ ታሽታች ያለ ነው እርስ በርሳችን ላይ መስራት መቻል አለብን። ለምንድን ነው ሰውስ ለምሳሌ ተሳዳቢዎች ቤት ሄዶ ታዳሚ የሚሆነው? ለምንድን ነው ስድብ ማለት ነውር ያለበት ስጋ የምንሰበሰበው ህብረተሰብ ለምንድን ነው? እሱን ሁሉ እንዲታይ ያደረገ ብዙ ሰው የሚሄድባቸው ቦታዎች ወሳኝ ዱርዬነት የሚበዛበት ነውር የሚበዛበት ሃይማኖቱ እንኳን የማበረታታው ማለት ነው። ሃይማኖታችን ከእንደዚ አይነት ነገር እንድንከለከል የሚያዘን ቦታ ተመልካች ስለሌለ የሚያቀርሰ ስለማያል ከቤታችን ቁጭ ብለን አክሰስ ማለት ስለምንችል በጣም ነው የበዛበት ቦታ የምናዘቱ ሰዎች አሉ። እንዴት ነው እኛ ከዛ ተላቀን የተሻለ ዜጋ ሆነን የተሻለ ዜጋ አስነስተን ለውጥ ሊመጣ የሚችል? ለውጥ ይመጣ፣ ጥፋት ኦፍኮርስ ይጠፋል። አሁን በኡጋንዳው ካየኸው፣ በሩዋንዳው ካየ ኦልሞስት እንግዲህ በጣም ተመልሰው ያንሰራራሉ ከማይባልበት ተነስተው ኦልሞስት እንግዲህ ኦልሞስት አመት ሊሆን ነው ብያለሁ። 2024 ላይ አመት ሊሞላው አደጋ ነው የደረሰባቸው። ግን አሁን የት ነው ያሉ? ከንስስታንትሊ ከ2000 ስንት ጀምሮ ጂዲፒያቸው ኦቪየር 8% እያደገ ያለ ሀገር ነው ነው አየህ አይደለ? ከንስስታንትሊ ራሱ የምንሰማው እና ሀገር ይቀየራል። ተስፋ መቁረጥ የለብንም። ገና ለገና አንድ አመት ሁለት አመት ውስጥ ለውጥ ስለማይታይ ብሎ ሀገር ይጠፋል ማለት አይደለም። ሁሉ የጠፉ የመክሰቁ ሀገሮች ተመልሰው ሪካቨር እንዲያደርጉ ግን ህዝቡ አብሮ መተባበር አለበት። እና በጣም ክፉ አስተሳሰብ ያላቸው ሰዎች የትግራይ መገንጠል በጣም በቃ ከክርስቶስ መንጣት በላይ የሚነፍቁ ሰዎች አሉ ከጥላቻቸው የተነሳ። እንግዲህ አስር ክርስቲያን ሆነ ከክርስቶስ መንጣት በላይ የወንድምህን መለየት የምትነፍቅ ሆነ
ይሄ እንግዲህ ምን አይነት ክርስቲያን ነው? ላይ ለኔና እርስ በርሳችሁ ተዋደዱ። ያ ነገርኩሽ እኮ ኢትዮጵያ ውስጥ ተሰብስባችሁ ባላችሁበት ቦታ ሁሉ እኔ አብሬያችሁ አለሁ ብሎ ያለ አምላክ ይዘን እኛ እንደዚህ እንደ አይጥና ድመት የምንናከሰው የምንበላለው ለምንድን ነው? አንዱ እኔን አታክ ቢያደርግ ምን ኪሱ ጠብ የሚል ነገር አለ? ለህሊናውስ ምን አይነት ሳትስፋክሽን ያገኛል? ለምንድን ነው ለሁሉም ሰው ቀና መሆን ያልቻል ነው? በብሔርም በል በሰውነት በሁሉ ነገር ለምንድነው ቀና መሆን ያቃተን? ያውም በጣም ጥሩ ነን ብለን ሃይማኖተኞች ነን የምን ማህበረሰብ ከኢትዮጵያዊ በላይ እንግዲህ ጻሚ ጸላ ያለት ላይ ያለ ይመስለኛል። ከኛ በላይ ግን ድሃና የዘቀጠ ህብረተሰብ ያለ አይመስለኝ። ማደሰኝ ይመስለኛል። ለምንድን ነው እንደዚህ የሆን ነው? እና መታረም ስለሚችል እሱ ላይ ቢሰራ ይሻላል ብዬ እኔ አይ ቲንክ እንትን የቀየርኩት ለዛ ነው። የማያቸው ሰዎች ብዙ ሰው እንዲነግራቸው የሚያስፈልጋቸው ሰዎች አሉ በብዛት ገባረ ቆም ብለው እንዲያስ ሰው እንዲሉ ማለት ነው። መስፋፋት እንደሚናፍቃቸው ያ ትክክል ነሽ። አሁን ትልቁ ችግሩ ምንድን ነው ነው በኢትዮጵያ ውስጥ ያለ አሁን ያለው ችግር አንድ የታሪክ ችግር አለ። ናቸው ግን ናራቲቭ የሆነ ቲም አለ። በተለይ ይሄ የአማራ ተስፋፊ የሚባለው የአማራ ኤሊቶቹ የሃይማኖት ኤሊቶቹ የእነዚህ ኢንተሌክቹዋል ኤሊቶቹ እነሱ በፈለጉት ነገር መሆን አለባት ኢትዮጵያ ብለው የሚያስቡ ናቸው። እኛ የፈለግነው መሆን አለበት ብለው የሚያስቡ ናቸው። ኦኬ አውራ ቀጥል። ቅዱስና ነብይ ከነሱ ብቻ የሚመጣ አድርገው የሚያስቡ ናቸው። ትክክለኛ ታሪኩ የኛ ነው ብለው የሚያስቡ ናቸው። ብቻ በኢትዮጵያ ያለው ከጫፍ እስከ ጫፍ በሙሉ እኛ በፈለግነው እኛ በገዛ ነው መሆን አለበት ብለው የሚያስቡ ናቸው። ኢትዮጵያ ውስጥ ሁሉንም ህዝብ ተጭነው ረግጠው የነሱን እነሱ ላይ አፍስሰው መኖር መግዛት የሚፈልጉ ናቸው እነዚህ ሰዎች፣ እነዚህ ተስፋፊዎች። ስነ ምግባራቸው ምንም ስነ ምግባር የሌላቸው በባህልም ብትበጪ ኋላ ቀር፣ በታሪክም ብትይ የነሱ የሆነ ታሪክ የሌላቸው፣ እውቀትም ብትመጪ ማለት አንሸፋፈን ግልጽም ብንሆን ጥሩ ነው። በእውቀትን ብትመጪ የሚታይ ነገር ነው። ጥላቻ ናምበር ዋን፣ ኢጎ ሁለተኛ። ይሄ ሁሉ ተሰባስቦ ጎዳቸው። ምቀኝነቱም ሳይቀር አንድ እነሱ ተጎድተው ህዝባቸውም እየጎዱ ነው። ህዝባቸው ራሱ ከማንም ህብረተሰብ ጋር ተቻችሎ እንዳይኖር፣ ተፋቅሮ እንዳይኖር፣ ተከባብሮ እንዳይኖር ጥሩ የሆነ ሶሻል ላይፍ እንድኖር እንዳይኖሩ እያደረጉት ነው። የምንኖራት እኮ ነገ እንድንኖር እንችላለን፣ ላንኖር እንችላለን። እስከዛች ያለህባት ቀን ግን ጥሩ የሆነ ሶሻል ላይፍ ካለ ከጎረቤትህ ጋራ፣ ከምታገባት ሚስትህ ጋራ፣ ባልህ ማን መሆኑን አታውቅም፣ ማን መሆኗን አታውቅም። መከባበር በመካከላቸው እንዲኖር፣ መስማማት እንዲኖር እነዚህ ሰዎች ምን እየሆነው እንቅፋት እየሆኑባቸው ነው ያሉት። ኤቭሪዌር እኮ ናቸው። ደግሞ ስብከታቸው ጥላቻ፣ ስብከታቸው፣ ትምህርታቸው፣ ጸሎታቸው፣ ዝማሪያቸው ከደመና በታች ነው። አይደርስም፣ የትም አይደርስም። ለምን? ከልብ አይደለም። ምክንያቱም እግዚአብሔር መንፈስ ቅዱስ በእያንዳንዱ ሰው ነው ያለው።
እግዚአብሔርን ማታለል የሚችል ማንም የለም። ልብና ኩላሊትን የሚመረምር አምላክ እስከሆነ ድረስ ማንም ይሁን ማንም እግዚአብሔርን የሚያታልል ማንም የለም። አይደለም ሳናደርገው ገና ሳናስበው የሚያውቅ አምላክ ነው እግዚአብሔር። አሁን እኮ የደረስንበት ሰዓት ይቅርታ አድርግልኝ እንጂ ይቅርታ አድርግልኝ እንጂ የኢትዮጵያ ሕዝብ ራሱ ተበድሏል። የተበደለው በምንድን ነው ብቲ? እነዚህ አባቶች የጥሩ ተምሳሌት መሆን ሲገባቸው በንግግርም ብቲ፣ በስራም ብቲ፣ በሶሻል ላይፋቸው በሙሉ አንደበተ ርቱዕ ሆነው መገኘት ሲገባቸው አጥፊ፣ ጦርነት ሰባኪ፣ ጥላቻ ሰባኪ፣ ሴሰኝነት፣ ዘረኝነት ይሄን ሁሉ ተላብሰውት ቁጭ አሉ። ሴጣን ተላበሱት እና ሴጣን መስለው ቁጭ አሉ። አንድ አባት በገዳም የሚኖሩ አባት ነበሩ። እኒህ አባት አንድ ሮብ ዕለት ነው፣ ትክክለኛ ታሪክ ነው የሚነግሯቸው፣ ይሄኛው አዲስ አበባ ውስጥ ነው። እኒህ አባት ሮብ ዕለት ነበረ እና ወደ ቤተ ክርስቲያን ለመሄድ ነበረ። ወደ ቤተ ክርስቲያን ሲሄድ ለመሄድ እስከ 5 ሰዓት ጾሙና ራበቻቸው። ሲርባቸው በዛ ገዳም ውስጥ የሚበላ የለም የሚጠጣ የለም፣ ግን ዶሮ አለች፣ ዶሮ አለ። ያቺ ዶሮ እንቁላል ትጥላለች። በዛ ቤታቸው ምን ነበረ? እንቁላል ነበረ። አሁን ይቺ እንቁላል እንዳይጠብሱት ምን እንዳያደርጉ መጥበሻ የለ፣ እሳት የለ፣ ምን የለ። ምክንያቱም የገዳም ኑሮ ነው። እኒህ አባት ምንድን ነው ያደረገው? ቤታቸው ምን አለ? መጽሐፍ ማንበቢያ ጥዋፍ አላቸው፣ ሻማ አላቸው። አሁን እኒህ አባት ምንድን ነው ያደረጉት? ጥበቢ ጥዋፏን ለሁለት እንትን አደረጓትና አገቦጧትና እንቅሏሏ በመካከል ላይ ቀርቅረው እንቅሏሏን ይጠብ በጥዋፉ እንዲህ ሲያደርጉ ማን መጣ? የእሳቸው ጓደኛ አባት መጡና ሰዓት እኮ ደርሷል፣ ወደ ቤተ ክርስቲያን እንሄድ ቅዳሴ ቢሏቸው በሩን ገፋ አድርገው ሲገቡ እኒህ አባት በጠዋፍ አድርገው እንቁላሏን ይጠብሷታል። እንዴ እንዴ ምነካ ምነካ ሲሏቸው ዛሬ እኮ ሮብ ነው፣ ለዛም ወደ ቤተ ክርስቲያን ለዛም ጾም አልኩ ሲሉ፣ አሁን ምን ሆነ? ያቺ ይዘዋት የነበሩ ጣሏትና ወይኔ ሰይጣን አሳሳተኝ አሉ። በዚህ ሰዓት ላይ ትልቅ መልስ ተሰጣቸው። ሰይጣኑ በዛች ቀዳዳ መስኮት ሆኖ ያችን ጥበብ ያይ ነበረ፣ አያቃትም። ከዛ ምን አላቸው? እረ አላቸው፣ እኔ ይችን አላቃትም ነበረ ከእርስዎ ነው የተማርኩኝ አላቸው። ስለዚህ ማንኛውም ነገር የመመርመር የእኛ ኃላፊነት ተሰጥቶናል። ካበዱ ሰዎች ጋር የምናብድ እኛ ራሳችን መንገዳችን የትኛው መንገድ ነው ብለን መምረጥ አለብን። ሰይጣን ሰው ይጠቀማል፣ እግዚአብሔርም ሰው ይጠቀማል። ጳጳስ ይሁን ካህን ይሁን ኤጲስቆጶስ ይሁን ምንም ይሁን ምንም ሰይጣን ሊጠቀምበት ይችላል። ምክንያቱም ሰይጣን የሚያድረው በሰው ልብ ነው፣ መንፈስ ነው። ልክ እግዚአብሔርም ሰው ሲጠቀም እግዚአብሔርም መንፈስ ቅዱስ እግዚአብሔርም ሰው ላይ ያድራል። ስለዚህ ልክ መልአኩ ቅዱስ ገብርኤል እንዳለው ለሁሉም ሕዝብ ነው የምናገረው፣ ባላችሁበት ጽኑ። አሁን አባት የሚባል የለም፣ አስተማሪ የሚባል የለም። እናንተ ራሳችሁ መጥፎውን እና ጥሩውን ለዩ። የእግዚአብሔር መንገድ የእግዚአብሔር ቃል ምን ይላል አንብቡት ራሳችሁ። አዘርዋይስ ለተናገርሽው ንግግር፣ ለሰጠሽን ትምህርት፣ ሼር ላደረግሽን እውቀት እግዚአብሔር ይባርክሽ። ቀጥይበት። ልብ ያለው ይሰማል፣
መለወጥ የሚፈልግ ይሰማል። መለወጥ ያልፈለገ ደግሞ ስታክ ያደረገ ደግሞ እሱ ሰይጣን ነው፣ ያደረበት ነው፣ የተያዘ ነው። ስለዚህ ከዛ እስኪወጣ ምንም ማድረግ አይቻልም። ነገር ግን በዚህ ሰዓት ግን የሚያስፈልገን ይሄ ሁሉ እንዲስተካከል ሁለቱ ስርዓቶች መጥፋት አለባቸው። እነዚህ ሁለቱ ስርዓቶች ይሄ ሁሉ ነገር ይዘው የመጡ ስለሆኑ እነሱም የሚፈልጉት ስለሆነ ስለዚህ እነዚህ ሁለቱ ስርዓቶች መጥፋት የግድ ነው። እነዚህ ሁለቱ ስርዓት አጥፍተ ያለውን ነገር እንዳዲስ ማስተካከልና የተበላሸውን ነገር መጠገን የግድ ነው። ስለዚህ ለዚህ ደግሞ እግዚአብሔር ራሱ ይጨመርበት፣ እሱ ደግሞ ይጨመርበት። ኃይል ነውና እስራኤላውያን ኃይል የሆናቸው እግዚአብሔር ነው። ስለዚህ ለእኛም እዚህ ሰዓት ላይ ኃይላችን እሱ እግዚአብሔር ነው። አሸንፈን እንደምንወጣ ደግሞ ጥርጥር የለንም። ነገር ግን አንቺ ልክ እንዳልሻት ከራሳችን እንጀምር። መለወጥ መስተካከል ከራሳችን እንጀምር። መጥፎውን ደጉንን መለየት ከራሳችን እንጀምር። በጣም ደግሞ በስለዚህ አሁን ለምሳሌ ጠዋት ትነሳ ብዙ ነገር ፕላን ማድረግ ትችላለህ። በቃ ዛሬ ከዛሬ ጀምራለሁ ትልና በቃ ፕላን ማድረግ ስራም ሲሆን ምንም በሄድክበት ቦታ በተቻለ መጠን ዛሬ በቃ ቅን ሰው የእግዚአብሔር ሰው ሆኜ እውላለሁ ብለህ ትልና ዩ ሃቭ ኖ አይዲያ ምን ያህል ጊዜ የድሮ ማንነት ኦቨርዌልም ሊያደርግ እየመጣ ዲሲዥን ሜኪንግ ህን እንዲበል የሚል አይ ዛሬ እኮ ቃል ገብቻለሁ ለራሴ በቃ እንዲህ አይነት ሰው ነው የምትፈልግ ብያለሁ ብለህ በጣም ብዙ ጊዜ ደጋግሞ ነው ለራሴ የምትነግረው። የሆነ ነገር ልብስ ስትል ማለት ነው እዛኔ ነው የምታውቀው። ውሸት ሊሆን ይችላል የሆነ ነገር ልታደርግ ብለህ ማን ነገር ለምሳሌ ልበልት ምሳሌ ስልክ እደውላለሁ መልሱ እደውላለሁ ስልክ መጣብኝ ብላ መልሶ መደወል ሊሆን ይችላል ሳትሳ ጠብቀ ማለት ነው። ትንሽ በጣም ኢንፊግሩ ነገሮች ሊሆኑ ይችላሉ። እንትን የሚያደርጉ እንዲሆን የሚያደርግ ማለት የሆነ ለውጥ ትንሽ ነገሮች ሊሆኑ ይችላል። በግል ኖቲስ ያደረግኩት ሰው የሆነ ነገር ጊዜ ሲልፍ ስራ ቦታ ጊዜ እንኳን ባይኖርም ይሄ ሰው ስለቸገረ ብኛለ ብላ የተሰንትተ ሄት ማለት ሊሆን ይችላል። በቃ ለሰው መሆን አንተ ራስን ለሰው ኤዱኬት ማድረግ ማለት ነው። የዛን ጊዜ በሚገርም ሁኔታ የትላንቱ ማንነት እያስጠላ ቅን መምህር ለልጆች ሊሆን ይችላል። ከቤት እንጀመርታለ የትዳር ጓደኛ ሊሆን ይችላል። ገባ አይደል? እማይሆን ግራ የሆነ መልስ ከመሆነ በቃ ስቱፒድ የሆነ ጥያቄ ቀና የሆነ መልስ ሊሆን ይችላል። ገባ አይደለ? ትንሽ ነገሮች ሊመስሉ ይችላሉ፣ ግን ፐርሰናሊቲ ምንድን ነው የሚያደርጉ ነገሮች ወደ ቀና መስመር ሽፍት እንድታረግ ሰዎች ብዙ ጊዜ በሴቶች በብዛት እድሜ ሲጠየቅ እድሜውን መንገር መናገር በጣም ከባድ ነው። በኛ ባ እስኪ እውነት መናገር ለምድ ብዙ ጊዜ ደግሞ ውሸታም የሚያረጉ ሴቶች ትግራቸው ውሸት ሲነግራቸው ራሳቸው ከውሸት ጋር መልስ ሰዎች ነበር። አንተ ያልኩት ነገር ለራስህ በትሌ እኔ ማመለ ነው የሚል እኔ አሁን እዚህ ላይ ከተጋሩ ጋር ነው የምቆመው ብያለሁ። ግን ጀርመን ዛሬ በትምህርት ጎንደር ነው ከጎንደር ነው በብዛት ኦኬ። በእናትም በአባት ምት ማለት ነው። ይሄንን ስል ከተጋሩ ስል ጋር ብቻ ጁንታ አንቺ ምናምን ዘመዶች ላይ የሚል ለመሰለ አለመጣል አሁን የእነሱ አለመቀር አገኘም። ገባህ ምለው አይደለም ምን በታደርኩ ከጋሩ ሆኜ ዘርማን ዘሬ ትግራዋይ ሆኖ በተደቁ ግን አይደለም ሪያሊቲ ኢዝ ናት። እና አሁን እኔ ይህን ማመን የሚከብድ ይችላል።
በቃ በራሱ ጃጅመንት በራሱ የራሱን ጃጅመንት ብቻ አሁን ስለያ ለራሱ ችግር ታለበት የመዋሸት ችግር አባዚ ስለሆነ ሰው የሚነግረው ማመን ይከብዳል። ስለዚህ ከነገ ተምረትና ማንም ሰው አይን ይያ እስኛ ቀይ ነው አይደለ አይደለም ቢጫ ነው እንደዚህ በቃ ይነው ለሷ ቢጫ ሁሉ ያስተምራል የታያት ግን አንተ ግን ቀይ እንደምትፈጠረ ይበይን ትላለህ ተውዋል ሰውዬው ጋር አትተሳሰርም በቃ ነው ከሁሉ ቴክ ወርድ የሰውን ቃል መቀለም ይከብዳል። ፈረንጆቹ እንደዚህ ስራ ስትጠር በሆነ አጋጣሚ አበሻ ወቅቶ ሊቀር ይችላል ወይም ፈንድቶ ምናምን ነጥቆ ዲስተንትን አያደርጉም ያንተን ምክንያት ዲስካውንት አያደርጉም ገባ ቀጥታ ሆኖ በጣም አንሶሪ ምናምን ብለው ያምኑሃል። አንተ ነገር ያመሳል ገባ አይደለም ይሄን ያንስ ሙሻት ስራ መቅረት ስንፈልግታቱ ሰልፍ መውጣት ሆነ ምናምን ማሽት የለብህም እውነቱን ተናግረው አይ እንደዚህ እንደዚህ ስላለብኝ ነው ፍቀዱልኝ ብለው ማስፈቀድ ትችላለህ። ካልፈቀዱልኝ ዋት አትሊስት ግን ለህሊና ህግን አልፎ ሀቀኛ ሆን የምትገዛት ከጀመሪያ ከህልካም ትገዛት መሻል አለ። ለዚህ ከተገዛ ለዚህ ለመገዛት ቀላል ነው። ከዛ ባለ ገባ አይደለ የማታቀሙን ሆኖ መውደድ ክፉ እንኳን እኮ ቢሆን መውደድ መቻል አለብን። ፐርሶናሊቲውን ለዛት ነው የሚገባው እንጂ በዛ ሰው ሰው ገባ አይደለ እኛ ቁጭ አመላችን እንጂ አፈጣጠራችን አይደለም። አፈጣጠራችን የእግዚአብሔር ስጦታ ነው። እኔ እናንተ የምትጠይቀው ነገር የለም ገባ አይደለ እናንተ ነው ነጭ አፍሪካዊ ነው ግን ልሞን አንችልም አይደለም በቃ ኢትዮጵያ ሆነ ይቅርታል ዚህ የማይቀየር ነገር አትሰይም ትጣላም በዛ ትግራዋይ ስለሆነ ትግራዋይ ምትችል ስራውን ጥላ የሚያስጠል ስራ ቆይ በትግራዋይነቷ ቁጥላ ምክንያቱም መንፈሳዊ አድርገን በሞመንት ሰውን ጤናነቱ ከጠለ አንተ አማኝ አይደለም ፈጣሪ የለህም ይሄ ነው። አሁን ያልሽው ከተናገርሽው በጣም ትክክል ነገር ነው ያስቀመጥሽው። ምንድን ነው ሰው በመሆንሽ ከእውነት ጋር መቆም በቃ መጥፎውንም ጥሩውንም ነገር መለየት መቻልሽ ሰው የሚያስብለው ይሄኛው ነው። እግዚአብሔር ምንድን ነው ያለው? በምስላችን ሰው እንፍጠር በቃ በምስላችን ሰው እንፍጠር አለ። ስለዚህ እኛ አይተፈጠም ነው በማንም ሳይያ በእግዚአብሔር አዎ ካፍቅሩ በዛት ገብቷል አይደለ ካፍቅሩ በዛት የተነሳፈው ነው እግዚአብሔር ደግሞ ትልቁ ምስጢር እዛ ጋለች። እግዚአብሔር ሰውን ፈጥሮ ዝም አላለም። ምንድን ያደረገው? እስትንፋስ ሰጠው የራሱን እስትንፋስ ሰጠው። ያቺ የት ነው ያለችው? አወርሶል መንፈስ ቅዱስ እግዚአብሔር ዘ ሆሊ ስፒሪት የሚሰፍርባት ቦታ ዘ ሶል ኤግዛክትሊ ያቺ ኤግዛክትሊ ይሄን ይዘህ እንዴት ሰው ትጠላለህ? ይሄን ይዘህ እንዴት ነው ሰው የምታማው? ይሄን ይዘህ እንዴት ነው በክፉ ነገር የምትወራው? በትክክል ይሄን ይዘህ እንዴት ነው የምታስመስለው? እንዴት ነው ከአንገት በላይ የምትኖረው? እንዴት ነው ከአንገት በላይ ቤተክርስቲያን የምትመላለሱ? ኤግዛክትሊ ኦድ ቁጥር ጧት ተነስተ ቤተክርስቲያን ትሄዳለህ። ከስቴም ከቤተክርስቲያን ከወጣ በኋላ ውስጥ ሆነ ደግሞ መመጭት ነው መጥፎ ነገር ነው ጥላቻን መስበክ ነው። ግደሉት፣ ቁረጡት፣ ጦረኝነት፣ ትግሬን አጥፉ። ምን አደረገ? ሰውን ነው የምታጠፋው። እግዚአብሔር እያጠፋ እኮ ነው። ሰው አመለኮ እያንዳንዱ ሰው ሲገደል ስራይ ተብሎ ማለት ነው። እንደ ፋይሪንግ ስኳድ አንበርክተው ገለው ሲጥሉ እያንዳንዱ የተገደለ ሰው እግዚአብሔርን በትንሽ በትንሹ እንደ መግደል ነው የማየው። ያውም ተጨንቆ የፈጠረውን ፍጥረት ማለት ነው። አክብሮ የፈጠረውን ፍጥረት በራሱ አምሳል የፈጠረው እግዚአብሔር መንፈስ ተንፍሶ የራሱን መንፈስ ቅዱስ የሰጠው ወልድ ደግሞ ከሰው ተወልዶ ስጋን ያከበረው ማለት ነው። ገባ አይደለም? ሁሉንም ነው እየገደልን ያለ ነው። ስለዚህ የእግዚአብሔርን ሕዝብ ያጠፋ የጊዜ ጉዳይ እንጂ
እግዚአብሔር ራሱ ማአት ያወርድበታል። እግዚአብሔር ራሱ ማአት ያወርድበታል። ፈርዖንን ውሰጂ። ትክክል። እግዚአብሔር ቤት ያጨንቀው እንደነበር። አዎ። ፍልስጤማውያንን ውሰጂ። አረቦችን ውሰጂ። እግዚአብሔር ቤት ያጨንቃቸው እንዴት እንደቀጣቸው። ትክክል። ስለዚህ የጊዜ ጉዳይ ነው። የዘራውን ያንኑ ታጭዳታለህ። በዛን ሰዓት አምርረህ ታለቅሳለህ። አምርረህ አልቅሰህ እግዚአብሔር ከሰማ ነው የሚመልሰው፣ እሱ ራሱ ነው። ስለዚህ በኢትዮጵያ ያለ ነገር በሙሉ ፌክ ነው። ክርስትናው ፌክ ነው። ሁሉም እኔ ለዚህ ነው ቤተክርስቲያን መሄድ ፍቅር አለ ይባላል። ፍቅር የለም። ፍቅር አለ ይባላል አይደል? የለም። ፍቅር የለም። አንድ አባባ ገብረሃና የሚባሉ በወሬ ታውቂያለሽ? በተረት በምን አለቃ ገብረሃና አባ ገብረሃና አለቃ አባ ገብረሃና በብዙ ጊዜ በተለይ በብዙ በትግራይ ቤቶች ብዙ በትግራይ ላይ እንደ ተረት ይቀርባሉ። ኦኬ። ወደ አንድ ጥሪ ሄዱ። ጥሪ ድግስ ተጠሩ ሄዱ። መጃ ልብሳቸው በጣም ቆሻሻ አድርገው ሄዱ። ሲያይዋቸው በቃ መለሷቸው፣ አትገባም ማለት ነው። ማለት እዛ የመጡት ሽማሙንቶች ናቸው። ምንድናቸው ልነግርሻለች። ከዛ አባ ገብረሃና ልብሳቸውን አዩትና ተመልሰው ሄደው ነጭ በነጭ ልብሳቸውን ቀያይረው መጡ። ልነግርሻለች ምንጣፍ ተነጥፎ ግቧሏቸው ገቡና በነዛ መኳንንቶች መሀል አስቀምጠው ወስደው ቆጭ አደረጓቸው። በጣም አዘኑ እና ምግብ ምናምን ሁሉም ሲቀርብላቸው አባ ገብረሃና ምን ያደርግ ልብሱን ወጡ። ልብሳቸውን ሄደ ነጩን በቃ ይቀቡታል። ሰው ለምንድን ነው ምናምን ሰው እኔ አይደለሁም የተጠራው ልብስ ነው። ትክክል ናቸው። ኢማጂን ትክክል ናቸው። በትክክል እኮ ነው የምልሽ፣ በትክክል ነው የምልሽ። ስለዚህ ፍቅራችን ከልባችን ይሁን። ትክክል ትክክል። ሰው እንዲያየን አይንበል። አንድ አባት ልጁን ይዞ ወጣ። በቤት የሚበላ ስላልነበረው እና ቤቱን ባዶ ነበር እና ልጁን ይዞ ወጣ። ሲሄድ በመንገድ ላይ ምን አየ? እሸት አየ። እሸት ሲያይ አባት ግን ለልጁ ቤት ላይ ብዙ የእግዚአብሔር ትምህርት ያስተምረዋል። ጥሩ ነገሮች፣ አስተዳደግ እንዴት ማደግ እንዳለበት ያስተምረዋል። በዛች ሰዓት ግን የምትበላ ስላልነበረች በዛ ቤት ወጡና እሸት ሲያይ በቃ ለራት የሚሆን ይዤ ልሂድ አለ አባት። በቆሎውን እንትን አድርገው ሄድ እና ለልጁ ምን ይለዋል? ልጄ ሆይ ሰው ሲመጣ ሰው ከመጣ ምልክት ስጠኝ ይለዋልና አባትየው በቆሎ ሊሰርቅ ሲገባ ልጁ አባቱ የሚያስተምረው የነበረ ትምህርት ትዝ አለውና ወደ ላይ አየ። ከዛ ምልክት ሰጠውና አባትየው ምንም ሳይዝ ተሯሩጦ ሲመጣ ቢአይ ምንም የለ። ልጅ ወይ አለው። አቤት አለው። ለምን ታዲያ ጠራኸኝ? ማንም እኮ የለም። አባባ አለው። ለምንድን ነው ሰው እንዳያየኝ የምትለው? ይኸው እግዚአብሔር እያየህ ነው አለው። ትክክል አየሽ። ስለዚህ ሰው እንዳያየኝ አንበል። ትክክለኛ የሆነ ስነ ምግባራችንና ባህሪያችን ይውጣ፣ አንደብቀው። ትክክል። ባይሆን ባይኖረን ጥሩ ነው፣ ባይኖረን ይመረጣል። ነገር ግን ማንነታችን፣ ትክክለኛው ማንነታችን ሰዎች ይወቁን፣ ጓደኞቻችሁ ይወቁት፣ በጣም እህቶቻችሁ፣ አባቶቻችሁ፣ ወንድሞቻችሁ ይወቁት። አትሊስት ሊቀርፉላችሁ ይችላል፣ ሊያግዟችሁ ይችላል፣ ካውንስል ሊያደርጉላችሁ ይችላል። የተደበቀ ባህሪ ልክ እንደ አብይ የመሰለ እና እንደ ኢሳያስ የመሰለ ግን መጥፎ ነው። ዓለም ይበጠብጣል፣ ህዝብን ያጠፋል፣ አገርን ያበጣብጣል፣ መጨረሻው ደግሞ እግዚአብሔርን ያጠፋል። እግዚአብሔርን ይቀየማል፣ እግዚአብሔርን ያስቀየማል። ትክክል ነው። ስለዚህ ባህሪያችሁን ሳትደብቁ ከጓደኞቻችሁ ጋራ በትምህርት ቤት ይሁን በቤተ ክርስቲያን ይሁን በየትኛውም ሶሻል ላይፍ ባህሪያችሁ ሳትደብቁ ተጫወቱ፣ ተነጋገሩ። ሰው ነው፣ ሌላ እኮ አይደለም። አዎ፣ እንደ ሰይጣን ባህሪያችሁን አትደብቁ። ሰይጣን ወደ እነህ ሲባል፣ እባብ ወደ እነህ ሲባል ምንድን ነው ያለው? ሰው ልነክስ አላለም፣ እንደዛ አላለም።
እግዚአብሔር ይመስልልህ አለው። ሰው ልቀድል ነው ቢኖርማ እግዚአብሔር እንትን ይለው ነበረ። ዓለምን ስዞር ስለዚህ ድብቅ ጥላቻ ውስጣችን እስቲዘራ ድረስ አንጠብቅ። በጊዜው እንዲቀረፍላችሁ ከጓደኞቻችሁ ጋር ተጫወቱ። ቢ ፍራንክ ቢ ኦፕን። በጣም ፍሬንድሊ ተቀራረቡ። በቃ ራሳችንን መሆን በውስጣችሁ ያለውን አስተሳሰብ ደካማ አስተሳሰብ ካለ ይቀር። እኔ አውቃለሁ እኛ አትበሉ። የማላውቀው እኔ ካለ የምታውቂው አንቺ ካለ ሼር እናድርገው። እኔ አውቃለሁ ብለህ ግትር አትበል። ትልቅም ብትሆን ቄስም ብትሆን ጳጳስም ብትሆን ዲያቆንም ብትሆን ትክክለኛ የሆነ አስተሳሰብ ትክክለኛ ያልሆነ አስተሳሰብ ካለ ቶ ቶም ደግሞ በዛ ላይ ጤነኛ አለመሆን ባይዘወይ ይሄ አሁን በዘር ራሱ ትግራይና በአማራ መሀል ያለው እንትን ይሄ እልህኝነቱ አንዱ ለአንዱ እንደዚህ መሆኑ ስታይ ቂመኝነት ነው። ገብቷል። ምንም ህዝቡ ምንም ሳያደርግ የተወሰኑ ሰዎች ባደረጉት ቂም ተሸክመህ ኖረ ቂም መወጣጫ ነው። ይሄ ራሱ ኃጢአት ነው። እኛ ተበድለን እንኳን ነው ብለን የምናስብ ከሆነ ማሰብ ያለብን እኛ ይቅርታ አድርገን ፍርድ ለእግዚአብሔር ነው። ልክ በምድሩ ራሱ በደል ሲደርስበት ፍርድ ቤት ሄደ እንደምትከስ፣ በእንደዚህ አይነት ነገር ደግሞ ለእግዚአብሔር ነው ሰርተህ አንተ ከቂም ነፃ ሆነ ሰው ሆነ መኖር ነው የሚጠበቅብህ። ቂመኝነት ይሄ ደግሞ ባህልን ከሆነ ዘር እየቆጠሩ ማጥፋት ምናምን እሱ ሁሉ ከባህል እንዲወገድ ነው መሰራት ያለበት። ምክንያቱም ይሄ ድንቁርና ነው። ዘር እየቆጠርክ ቂም የምትወራረድ ከሆነ ደም ድንቁርና ነው ለእኔ። ይሄ ድንቁርና ነው። ገባህ አይደለ? እኔ ምናምን አለሁኝ ፐርሰናል የሆነ እንትኔ ነው። ኢትዮጵያ ውስጥ ጀንደር ኤንድ ሴክስ ቫዮለንስ የሚል በየትናንሹ በየኮሚኒቲው በየቸርቹ ህዝቡ እንዲያውቅ ማድረግ አለብን። ይሄ የምታየው አገር የምናኖርበት ያለንበት አገር ሜንታሊቲያቸው ሜንታል ዲቨሎፕመንታቸው ሜንታላቸው ያደገ በዛ ነው። በጣም ክራይም ምንድነው ያውቃሉ። ወንጀል ምንድነው ያውቃሉ። መሳደብ ወንጀል እንደሆነ ያውቃሉ። ግብረ ገብም ያስተምሯቸዋል በዛ። ስለዚህ ፖሊስም ወንጀለኛ መሆኑን መቼ ነው በዛ ውስጥ አለ። መንግስትም ወንጀለኛ መሆኑ በዛ ውስጥ አለ። በእያንዳንዱ ውስጥ እያንዳንዱ የሚዳስስና የሚነቃ ውስጡ ላይ ስላለው ይሄ ጀንደር ኤንድ ሴክስ ቤዚክ ቫዮለንስ የሚባለውን ነገር መሰጣት አለበት ብዬ የማምን ሰው። ትክክል ነው፣ ትክክል ነው። ምክንያቱም ሃይማኖት ራሱ መሳሪያ የሆነ ነው። ሃይማኖት መሳሪያ የሆነ ነው። ውስጡ ላይ የተደበቀ አለ። በጣም በጣም ለጥቅም ለገንዘብ የተደበቀ አለ። ለፖለቲካ የተደበቀ አለ። ለጥላቻ የተደበቀ አለ። በኮሚኒቲ እንደዛ፣ በመንግስት ሰራተኛ በተለይ ደግሞ እንደዛ። ስለዚህ ኔትወርክን ስለሆነ ራዲካል ቼንጅ ለማምጣት ከሆነ ትልቁ ነገር ይሄኛው ነገር መሰጣት አለበት። ሴቷም ኢምፓወርድ ትሆናለች በዛኛው፣ ወጣቱም ኢምፓወር ይሆናል ጋር በዛኛው በናውለጅ። ቢኮዝ ላክ ኦፍ ናውለጅ ይጎዳል። ትንሽ እውቀት ይዘህ ስትናገርና ግን በጣም ጥልቅ የሆነ እውቀት ኖሮ ስትናገር ይለያያል። አብይ ትልቁ ችግሩ እውቀት የለውም። ትልቁ ችግሩ የአብይ ምን ሆነ ታውቃላችሁ? እውቀት የሚባል በፍጹም የለውም። የሚመስለው ውስጡ በዛኛው ውስጡ የሚናገረው አማርኛ እነ ዲያቆን ዳንኤል ክብረት በሚጽፍለት ጽሁፍ ሸምድደ በመምጣት በዛ ይመስለዋል። አይደለም። አገር መምራት ማለት ህዝብ መምራት ማለት የምትናገረው ንግግር ህዝብን የሚነካ መሆን የለበትም። ትልቅ ኃላፊነት ነው ያለ። ይሄ ሰው ያለ አቅሙ ነው የመጣው። ያለ አቅሙ መጥቶ ተጠለፈ። እሱም ፈቃደኛ ሆነ ስልጣኑ ላይ ለመቆየት ያኛውን ራዲካሊዝምን አመጣና ቁጭ አደረገ።
ከጽንፈኛው ከጥላቻኛ ከጣም ትልቅ ዲክታተር ከሆነው ከኢሳያስ ጋር ሄደ ተመሳጠረ። ለምን ስልጣኑን ስለፈለጋት። ስለዚህ ካታሊስቶቹ the positive catalyst and the negative catalyst የሚባሉ the positive catalyst ጥሩ ነው። ምክንያቱም ሪአክሽን መኖር አለበት፣ ለውጥ መሆን አለበት። ኔጌቲቭ ካታሊስቱ ግን ኔጌቲቭ ኢምፓክት አለው። ፕሮዳክቱ አውትፑቱ ጥሩ አይደለም because it is negative። ካታሊስቱ ሳብስትሬቱን ይጎዳዋል፣ ሳብስታንሱን ይጎዳዋል፣ ህዝቡን ይጎዳዋል ማለት ነው። አገሯን ይጎዳታል ማለት ነው። So therefore ይሄ ሁሉ የምንለው ያለው የምንነጋገረው ያለ ነው መቋጫው እንዴት ይሁን ነው? ከራሳችን እንጀምር። ራሳችን እንጂ አንደኛው ትልቁ ንግግርሽ እሱ ነው። ተከ ሁለተኛው ትልቁ ደግሞ እነዚህ ስርዓቶቹን መወገድ ነው ያለባቸው። መውረድ በፍጹም ግዴታ ነው። ለህዝብ ሲባል ለአገር ሲባል ተይም ለህዝብ ሲባል ህዝብ ሲኖር ነው አገር የሚኖረው። አይደለም አንድ ሆነን ተይውና ጎረቤት ሆነንም ለመኖር እንኳን ይሄ ስርዓት መኖር አለበት። ስለዚህ የዛሬው ይዘሽው የመጣሽው አጀንዳሽም የምታደርጊው እውቀት አዘል ንግግር ቀጥይበት። ለተከታዮችሽ ለሚሰማ ለሚያዳምጥ ደግሞ መቅሰም ጥሩ ነው። የማይቀበሉት ነገር ካለ ትክክለኛ ያልሆነ ነገር ካለ ደግሞ ከመሳደብ። አዎ ገብቶ እንትን ማለት እኮ ነው። እንዳማን የምፈልገው እንዳንተ ሰው እየገባ በተለይ በራሱ ባለው በተሰጠው መቶ ያበረክት ጥሩ ነው። ለምሳሌ እኔ መማራለሁ፣ ሌላውም ይማራል፣ እንማራለን። ገባ አይደለ? እና እንደዛ ነው እንጂ ዝም ብሎ ብድግ ብሎ በጥላቻ ዛሬ ትግራይ ካልተገነጠለች መቼ ነው የምትሄዱት የሚል አስተሳሰብ በጨቅላነትም ልለው አልችልም። ምክንያቱም ህፃናት እንዲህ አይነት አስተሳሰብ የላቸውም። ጨቅላ ህፃን የምትለው ልጅ ከለር እንኳን አያውቁም፣ ዘር አያውቁም። ህፃናት ካገኙት ጋር ነው የሚጫወቱት። ስለዚህ ጨቅላነት ብዬ ራሱ የልጆችን ስብዕና ማራከስ አልፈልግም። ይሄ መሰይጣን ነው፣ ሰይጣን ነው። የሰዎችን ክፋት መጥፎነት ነው የሚፈልገው። ገባ? እኛ ተዋደን ተስማምተን ብንኖር ለሰይጣን ደስ አይለው። ስለዚህ እንዲህ አይነት ነገር ይፈጥራል እና ማገዶ መሆን የለብንም፣ ለእንደዚህ አይነት ግባት መሆን የለብንም። እና ትግራይ ደግሞ ሊመስላቸው ይችላል። እዚህ ላይ ያሉ ሰዎች ካሉ የትግራይ መገንጠል የሚናፍቃቸው ትግራይ ላይ አይቆምም። ኤኒቲንግ ሁሌ የሆነ ፕሮብለም ካለ ልክ ከአንዱ ሲጨርስ ሌላው ጋር ይቀጥላል። ከትግራይ ዘሎ ደግሞ ሌላ ብሄር ይፈልጋል። ገባ? መብቱን ሊያስጠብቅ የሚፈልግ ብሄር ካለ ስለዚህ የጊዜ ጉዳይ ነው እንጂ ጠላት መፈለግህና አታክ ማድረግህ አይቀርም ነው። ትግራዋይ ስለሆኑ ብቻ አይደለም። ራሳችንን ማየት ስላልቻልን ነው ሰዎችን ከሩቁ መበደልና መጥላት ከራሳችን ማራቅ የምንፈልገው። ገባ አይደለ? ለማራቅ ከፈለግህ ደግሞ መዋጋት የለብህም። ሁሉ ነገር በሰላም ማድረግ ትችላለህ። ከኛ በታች አድርገን አድቅጠናቸው ከዛ ይውጡ ማለት ነው መሰለ። በፊትም ይቀናበት ነበር ማለት ነው። ይሄ ህዝብ ምንም ባይኖረው ሲቀናበት የተኖረ ህዝብ ነው የሚያሳየኝ። በአውድመው ከዛ በኋላ ይሂድ ብለህ ስትል እንዲያልቅ የክፋቱ ብዛት ማለት ነው። ጥልቀቱ በቃ እኮ ከተለያየው ሰው በሰላም ይሄ ሁሉ ጉዳት ለምንድን ነው መቀሌ ከበሻሻ እኩል እንዲሆን የሚፈለገው? ማን ሊጠቀም? እኔ ኢትዮጵያ ህዝብ ይጠቀማል? መቀሌ በሻሻ እንድትሆን ማንም አይጠቀምም። ክፋቱ ለምን አስፈለገ? ተንኮል ለምን አስፈለገ? ትክክል ነሽ። አሁን ምንድን ነው መሰለሽ፣ ቀደም ተነጋግረነዋል። ምንድን ነው ጥሩ አስተሳሰብ ስለሌለ ነው። የትግራይ ህዝብን ጎዳህ ማለት ማንን ጎዳህ ነው? ራስህን። ራሳቸውን የጎዳ አስተሳሰብ ነው። እዚህ ጋር ነው ትልቁ ችግሩ፣ አስተሳሰብ ነው። ለምሳሌ የትግራይ ህዝብ በአሁኑ ሰዓት የሁሉ
ሁሉ በጦርነት የተማርከው ልነግርሽ አልችልም። ብዛቱ የሞተውስ ይሄ ሁሉ የሚመገበው ማን ነው? የትግራይ ህዝብ ነው። በሌለው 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 እኮ ነው። መንገድ ተዘግቶ ህፃናቶች በረሃብ እየሞቱ ቅጠል እየሞቱ በዚህ ሰዓት ዓለም እየተጫጫች እያለች በሺ የሚቆጠሩ በጦርነት የተማረኩ በተለይ ይሄ ሶስት ቀን አራት ቀን የተማረኩ የሚመግባቸው ማን ነው ብትይ የትግራይ ህዝብ ነው። ለምንድን ነው የትግራይ ህዝብ የሚመግባቸው? ያቃል። ለምን ነገ ጠዋት ይሄ ጦርነቱ እንዳይሆን አንደኛ ተጠያቂ እንዳይሆን፣ ሁለተኛ ደግሞ እንደገና ፖለቲካሊ ሳይሆን በሰውኛ ነው የሚያየው። በሰውኛ ነው የሚያየው። ልጆች አሏቸው እነሱ ልጆች ስላሏቸው ልጆቻቸው እዛ ምን እንደሚሆኑ ስለማያውቁ፣ ስለዚህ ማድረግ ያለባቸው ምንድን ነው? ጥሩ ነገር፣ ጥሩ ማሰብ፣ ሂውማኒቲ። ይሄ እኮ ነው ሂውማኒቲ፣ ኢንተግሪቲ፣ ሁሉ ነገር ይሄ ነው። ስለዚህ ለዚህ እኮ ነው ከራሳችን እንጀምራል። ማንም ይሁን ማንም፣ ቤትም ይሁን ቤትም ከራሱ ይጀምር። ቅን መሆን፣ ጥሩ አስተሳሰብ ጥሩ አስተሳሰብ ከራስ ጀምር። ይሄ ጁንታ ማለት ነው፣ ይሄ ትግራይ ህዝብ ይጥፋ ማለት ነው። ጥሩ አስተሳሰብ፣ ጥሩ ተናገር። ነገ የማይጸጽትህን ነገር ከኢትዮጵያ ወደ ዩኒቨርሲቲ ወደ መቀሌ ሲሄዱ የነበሩ በአዲስ አበባ በኢትዮጵያ ብዙ ሲናገሩ የነበሩ ልጆች ምንድን ነው ያሉ? እየወጡ በቴሌቪዥን በትግራይ ቴሌቪዥን ምንድን ነው ያሉ? ምንም አልሆንም፣ አትጨነቁ የትግራይ ህዝብ ለኛ እንደዚህ ነው የሚያደርግልን፣ እንደዚህ ነው የሚያስብልን አሉ። አንዳንድ ኤሊቶች አክራሪዎች፣ እነዚህ ኔጌቲቭ ካታሊስት የሚባሉ ግን ካታሊስት ናቸው። በቃ ማቀጣጠል ብቻ ነው ስራቸው። ለምን በዛ ነው የሚጠቀሙት? ለምን በዛ ነው የሚያደርጉት? ስለዚህ ከራሳችን እንጀምር ማለት ምን ማለት ነው? መጥፎውን ጥሩውን መለየት፣ በስሜት አለመለት። ማን ነው የተናገረው? ለምንስ ነው ይሄ የተናገረው? በቅን መንፈስ በቃ ፖዚቲቭሊ መለሽ ዲፈረንሺየት ማድረግ መቻል አለበት። ውሸትን ደግሞ መጠየፍ በጣም ስለወጡ ይሄ ዲያቆን እንትና ወጥቶ ተናገረ፣ እንትና ወጥቶ ተናገረ፣ እሱን አይደለም። ለምን ይሄ ተናገረ? ለምን ተናገረ? አባቶች እያሉ በዛ ላይ ደግሞ አባቶች በዚህ ሰዓት ወጥተው ሰይጣን ይሻለናል አሉ። ከዚህ የሚያሳፍራል በጣም ከዚህ የሚያሳፍር እንዶ እኛ ኢትዮጵያውያን አሁን እስኪ ቁጭ ብለን ረጋ ብለን እስኪ ፖዘቲቭ ሊስክ እናስብ። እኛ እናፍርም? ያሳፍራል በጣም። በእነዚህ እንመራ ነበረ፣ የእነዚህ መስቀል እንሳለም ነበረ። ቤተ መቅደስ ውስጥ ገብተው አህዱ አብ ቅዱስ አህዱ ውእቱ መንፈስ ቅዱስ ብለው ጠሩ ነበረ። ስጋ ወደሙ ይፈቱት ነበረ። ለአባቶች ለልጆቻቸው ስጋና ወደሙ ያስቆርቡ ነበረ። እኒህ አባት ግን ምንድን ነበሩ? ሰይጣን ነበሩ። ስለዚህ እኛ ነን ጥፋተኞች፣ እኛ ነን፣ እነሱ አይደሉም። መስቀሉ የኛ ነው፣ ቤተክርስቲያኑ የኛ ነው፣ ክህነቱ የኛ ነው፣ ሁሉም የኛ ነው፣ የኛ የክርስቲያን ነው። ስለዚህ ማስተካከል ማቆየት እንችላለን፣ መቀማት እንችላለን። ምክንያቱም ቅዱስ ጳውሎስ ምን ያለው ሐዋርያው ቅዱስ ጳውሎስ በድፍረት ከሚናገሩ ንግግሮች ሐዋርያው ቅዱስ ጳውሎስ ነው። ጳውሎስ ምንድን ነው ያላቸው? ነጭ ልብስ ስለለበሳችሁ ነጭ የሆናችሁ ይመስላችኋል እናንተ አላቸው። በነጭ ኖራ የተለሰነ ድንጋይ ትመስላላችሁ። ሁለት መልእክት ነው የተናገረው። አንድ ድንጋይ ናችሁ አትሰሙ። ሁለተኛ ደግሞ ምንድን ነው ያላቸው? ነጭ ልብስ ለለበሳችሁ ነጭ ለመምስላችሁ ለመታየት ትፈልጋላችሁ። ስለዚህ መንፈስ ቅዱስ ከእናንተ የለም፣ ርቆአል ነው። ውስጣችሁ ነጭ ነው አይደለም፣ ውስጣችሁ ድንጋይ ነው። ይሄ ነው አሁን እየሆነ ያለው። ስለዚህ እኛ እናስተውል፣ እኛ እንጥፋ፣ አንከተላቸው፣ አንስማቸው።
እኔ ለዚ ነው ካን በዚ አይነ ሰው መስቀል አፍሰሳለው ሙምላ ለዚ ትከክለሽ ምክንያቱም ልብሰታ ከሆነ መስቀሉን ያራከሱ ሰዎች ነው ማለት ነው። ካከው በክርስትናው ህግ በአሁን ሰዓት እኔ ጳጳስ ክህነታቸው መቀማት ነበራቸው። ካህን የሚወገዘው መቼ ነው? ሶስት ስቴፕ አሉት። ካህን የሚወገዘው መቼ ነው? አንደኛ ምንፍቅነት ሲያስተምር፣ ሁለተኛ ራሱን በስጋዊ ሲሸነፍ፣ ሶስተኛ ከሃዲ ሲሆን፣ ለሰይጣን ተገዥ ሲሆን ማለት ነው። ለሰይጣን ተገዥ ሆኑ ፔሬድ እኮ ሰይጣን ቢገዛኝ ይሻለኛል እኮ አሉ። ስለዚህ ሲኖዶስ ኦርቶዶክስ በድሮዋ ስለሌለች ነው አሁን በሌላ እየተዳደረች በሰይጣን እየተዳደረች ስላለች ነው እንጂ እኒህ አባት ክህነታቸው መቀማት ነበረባቸው። ስለዚህ ማስተዋል፣ መስቀል ዝም ብላችሁ አትሳለሙ ብለን ከዚህ በፊት ብዙ ተናግረናል። ጸጉረ ለወጦች የክርስትና መለያ ሳይኖራቸው፣ ባህሪያቸው የክርስትና ባህሪ ሳይኖራቸው የትም እየገቡ የትም እየዋሉ የትም እያደሩ እየገለበጡ እያደሩ እሁድ በመጣሽ ቁጥር ተነስተው ጠዋት ቤተክርስቲያን ይገባሉ። በጣም አንድ አባት ምን እንዳሉ ታውቂያለሽ? በጣም ሲገርመኝ እኮ ነው ሲጨንቀኝ እኮ ነው። ጾም ነበረና የጾም ወተት ብለው ይበላሉ። የጾም ወተት በአትክልት የተሰራ ነው ብለው የጾም ወተት አሉ። እስኪ ይድገሙት አልኳቸው። የጾም ወተት አሉ። አይ ከመጀመሪያ ከመጨረሻ ላይ ስማ እስኪ፣ የጾም ምን ወተት? ወተት የሚለው ስም ምንድን ነው? ምን ስለሆነ ወተት የሆነው? ቅባት አለው። የምንም ይሁን ወተት ከሆነ ወተት ነው፣ አለቀ። ለመብላት የፈለጉት ምን ይሏት ይፈልጋሉ? አሞራ ሚዳ ምንድን ነው? ዚግራ ቆቅ ዚግራ ይሏታል ነው ቆቃ ይሏታል። ይበላት ያሉትን አሞራ ዚግራ ናት ይሏታል። አዎ አየሽ። ስለዚህ ምንድን ነው ከዚህ በፊት ይበሉ ነበረ ወይ አባት አልኳቸው። አዎ በላት ያሉኝ። ስላለፈው ይቅር፣ ምክንያቱም ባለማወቅ ይሆናል። ከአሁን በኋላ ግን የጾም ወተት የሚባል የለም። እኔ ማለት አልነበረብኝም። እኔ ልጅ ነኝ። ከሶ ነበር መምጣት የነበረበት። እያየሁ ግን ማለፍ አልችልም። ስለዚህ ከአሁን በኋላ የጾም ወተት የሚባል የለም። የጾም ዱለት ሲባል ነው ተስፋ የቆረጥኩት። ባይበላት አዎ እሷ ስለገባች በህይወት ላይ የምታመጣው ነገር የለችም። የምታመጣው ነገር ግን አላት፣ ታቆስልሃለች። ከዛ ላይ ደግሞ እንደገና እስክትጠግብ አትብሉ ምንላቸው እኮ ያለ ምክንያት፣ እስከምትጠግቡ አትብሉ እንላቸዋለን። አባቶች ናቸው፣ እስክትጠግቡ አትብሉ። ደስታም በልክ ይሁን ይባለ። ጥጋብ የመጨረሻው የጥጋብ መጨረሻው ምንድን ነው? ውድቀት ነው። በቃ ትወድቃለህ፣ በሀሳብ ትወድቃለህ፣ በመነጋገር ትወድቃለህ፣ በህይወት ላይ በሙሉ ትወድቃለህ። ይኸው ይህ ሁሉ የመጣው ዝም ብሎ አይደለም። ስሩ ፕሮሰስ ይኸው ወደቁ። ሶ ትልቁ መጠንቀቅ ያለባችሁ በኢትዮጵያ ምናልባት ከዚህ በኋላ የከፋ ነገርም ሊመጣ ተብሎ የሚጠበቀው ማህበረ ቅዱሳን የሚባል ድርጅት የሃይማኖት ድርጅት አይደለም። ተጠንቀቁ። እኔ ለሁላቸውም የምነግራችሁ ምናልባት በዚህም ካላቸው ዳንኤል ክብረት፣ እነ ዘበንኩን፣ እነ መምህር ልዘበነ፣ እነዚህ የምትሰሙ ከሆነ አሁንም ስሙ። ማህበረ ቅዱሳን ማለት ጥላቻ ውስጥ የተሞላ ነገር ግን ኢትዮጵያ ለአደገኛ መንገድን የሚወስድ የሚያልም ድርጅት ነው። ማህበረ ቅዱሳን ማለት የኢትዮጵያ ሕዝብ ተከባብረው ተቻችለው እንዳይኖሩ ተፋቅረው እንዳይኖሩ ሁሉ የምትበጠብጡ ያላቸው እናንተ ናቸው። የኢትዮጵያ ሕዝብ ኦርቶዶክስ ተዋህዶ ሃይማኖት የሚያምን የግድ ማህበረ ቅዱሳን መሆን አይጠበቅበትም፣ አያስፈልግም። ተዋህዶ ሆነ መመላለስ በቤት መመላለስ ትችላለህ፣ መኖር ይቻላል። አይደለንም፣ መሆንም አንፈልግም። እግዚአብሔር የሚያውቅ በማህበረ ቅዱስነት አይደለም፣
በቃ በክርስትና ብቻ ነው። ቅዱስም አይደለህም፣ በባህሉ ቅዱስም አይደለህም። ሰውን አታታልሉ። ነግረን ደግመን ደጋግመን ነግረናቸዋል። ይሄ ሁሉ ኢትዮጵያ ውስጥ እየታመሰ ያለው ይሄ ሁሉ ኪሳራ የእናንተ ኪሳራ ነው። አሁን አስመሳዮች ለመሆን አትሞክሩ። የሰራችሁትን ነው ይሁን። የኢትዮጵያ ሕዝብ ደግሞ በየዋህነት ሲመላለስ የነበረ በየዋህነት ሲመጸውት የነበረ ነው። እነለው ደረጃ ደረሱት። ስለዚህ የኢትዮጵያ ሕዝብ ሆይ የኢትዮጵያ ሕዝብ ነው የምለው። አሁን እኔ የለያየ አይደለም ያለው፣ ምክንያቱም ሃይማኖት ስለሆነ ነው። ሃይማኖት ከሆነ እግዚአብሔርን ተከተሉ። በዚህ ሰዓት የምታምኑት አባት የለም የለም። እኔ ያለሁኝ የሚል አባት ካለ ኦኬ የለም። እውነት ነው። ስለዚህ እናንተ ራሳችሁ መንፈስን መርምሩ። ወዴት መሄድ እንዳለባችሁ እናንተ ራሳችሁ መርምሩት። ከህዝብ ጋር ጥላቻ አይኖራችሁ። ህዝብ መጥላት አይቻልም። ትክክል። ህዝብ መጥላት አይቻልም። ህዝብ የፈለገውን መምረጥ ሙሉ መብት አለው። ማንም አይከለክለው። አዎ መብት ነው። አንቺ የፈለግሽውን የመጥራት ሙሉ መብት አለሽ። እኔ አልከለክልሽም። ደግሞ ሌላ አንድ የሚገርመኝ ነው መሰለህ፣ አንድን ድርጅት ካላጠፋን ካልደመሰስን የሚባል ነገር ማለት ነው። ምን እንዲህ የሚያሳይ ነገር የመጣ ማለት ይሄ እኮ በተለይ ሰዎች የሚከተሉት ሰዎች ካሉ እኮ የሚከተሉትንም ሰዎች መብት መርገጥ ነው። እንግዲህ ከአሁኑ እንኳ ሳይቀሩ በሰይጣን መመራትን ከተመኙ ታዲያ ሰው በፈለገው ድርጅት ቢመራ ምንድን ነው ችግሩ? የሰው መብት ለምን ነው የምትነፍገው? ለምን ሲፈልግ ከአሁኑም ሄዶ ለሰይጣን አይሰግድም? እኔ ምን አገባኝ? ከአሁኑ ለሰይጣን መስገድ ሲመኙ እና ነገ ጠዋት ቢሰግዱ ለምን ነው የምከለክላቸው? የራሳቸው ጉዳይ ነው። ከተመቻቸው ይስገዱ ለሰይጣን። ሌላ ሰው ግን እኔ የምጠላው ድርጅት እየተከተለ ነው ብለህ ያ ድርጅት ከምድረ ገጽ ካልጠፋ ልትል መብት የለህም። ይሄንን ነው ሁልጊዜ ዴሞክራሲ የሚባለው ራሱ ምን ያህል ነው የኢትዮጵያ ሕዝብ የሚረዳው? ዴሞክራሲ በእያንዳንዱ ነገር ላይ የሰዎችን መብት አለመቃወም፣ የሰዎችን መብት አለመርገጥ ነው። ሰዎች ሁሉም የፈለጉትን ማድረግ ይችላሉ እና በዴሞክራሲ ዙሪያ ራሱ ብዙ ሰው በራሱ ላይ መስራት መቻል አለበት። ማንም ሰው እርቃኑን እንኳ ቢሄድ መብቱ ነው። አንተ የሚመለከተን የሚመለከተኝ ነገር የለም። የሚመለከተው አካል እርምጃ ይውሰድበት። እኛ ግን ፈላጭ ቆራጭ አንሁን። እርስ በርሳችን አብረን መኖር ካለብን እኔ ኦርቶዶክስ ክርስቲያን ሆኜ ፕሮቴስታንቲዝም፣ እስላም ወይም ሌላ ሃይማኖት እንደ ጠላት ማየት የለብን። ምክንያቱም አድስ ደይኔ ኢትዮጵያ ከግማሽ ማጆሪቲ ከግማሽ በላይ እንደውም ኦርቶዶክስ 30 ቤት ምናምን ነው፣ 33-34% ነው። ሌላው በጠቅላላ ሌላ አማኝ ነው። ስለዚህ ኢትዮጵያ የኦርቶዶክስ ሀገር አደርጋታለሁ ብለህ ሌላውን ላጥፋ ልትል አልቀይርም ያለ ልታጠፋ ነው። ለዚህ ነው ተቻችለን መኖር ያለብን። ኦርቶዶክስ ማሸነፍ ከፈለገ በአስተምሮት ነው ማሸነፍ ያለብን። አስተምረህ መንጋህን መሰብሰብ ያለብህ አንተ ነህ በማስተማር እንጂ የሌሎችን መጥፋት የሌሎችን ክፉ ነገር ተመኝተህ ኦርቶዶክስ ቁጥሩ ልትጨምር አችልም። ፕሮቴስታንቱም እንደዛው ስራቸው መሆን ያለበት እነሱ ምዕመናንን መሰብሰብ ነው እንጂ ስለሌላው መብታቸው አይደለም። መብታችንን ራሱ ለይተን ማወቅ የትኛው መብቴ ነው የትኛው ደግሞ ግዴታዬ ነው የሚለውን ነገር ማለት ነው። የሰዎችን መብት እያንዳንዳችን ማክበርና መጠበቅ መቻል ስንችል ብቻ ነው ተቻችለን መኖር መቻል እና በዚህ ላይ ብዙ ራሳችን ላይ እንስራ አላለሁ። አይ ቲንክ ይበቃናል። መጨረሻ መልእክት ካለ ውሮ አይነት እውቀት ነው ያለሽ፣ ቀጥይበት፣ በጣም ቀጥይበት። ምክንያቱም የሚያተርፍ ሰው ይኖራል፣ የሚጠቀም ሰው አለ።
ዝም ማለትሽ ግን የሚጠቅም ሰው አይኖርምና ያለሽን ሼር አድርጊው ቀጥይበት ቴንክ ዩ ቴንክ ዩ ፎር ካሚንግ እሺ ቴንክ ዩ ፎር ካሚንግ እሺ ባይ ገነት ረዳ ካስገባሽ ሞክሪና አጭር ግን ሾርት ከዚ ረጅም ሰዓት ነው የቆየሁት እኔም ልጆቼን አንድ ሰው ላስገባና አላጭር a few minutes መናገር ከፈለክሽ ገኒ ግቢ እና ይሄን ይመስላልና መከባበር ምንም ዋጋ አስከፍልም ነፃ ነው ውድ አይደለም ብር የሚያስወጣ አይደለም እርስ በርሳችን መከባበር መጀመር አለብን በቃ ዝም ብለን አንወሰድ መንግስት ለራሱ ለስልጣን ጥማቱ ይያለ በሚያደርገው ነገር እርስ በርሳችንን ሊያጠላላል እነሱ መንግስት አስተዳደር ላይ ያሉ ሰዎች የህዝብ መበታተን ህዝቦች ሲበታተኑ ባስተሳሰብ ህዝቦች በብሔራቸው ሲበታተኑ ለነሱ የስልጣን ማራዘሚያ ምክንያት ነው የሚሆንላቸው ለዛ ነው ህዝብ እንዲባላ የሚፈልጉት መርዝ የሚረጩት ሚዲያ ላይ ወጥተው አንዱን ህዝብ ከሌላው ለማባላት የሚሰሩት ስራ ለራሳቸው ስልጣን ማራዘሚያ ነው እንጂ የትግራይን ህዝብ እንድትጠሉ ስለተደረጋችሁ እናንተ የምትጠቀሙት ምንም ነገር የለም እንዳያችሁት ነው ያብይ መንግስት ትግራይ ሊወጋ ተነሳ ግን አሁን ይያልቅ ያለው የትኛው አካል ነው እዚህ እና ለምን ይሄንን ቆም ብለህ ማየት ካልቻልክ ጣላቴን ገና አጠፋለሁ ምንም ሳያደርግህ ማለት ነው ጣላቴን አጠፋለሁ ብለህ ወንድምህን እየገደልክ የትም ልትደርስ አትችልም የትም አንደርስም ወደ የቁልቁለት መንገድ ነው በቃ በዚህ መሃል ላይ ምንም አይነት ሰምታችኋል የኢትዮጵያ ጂዲፒ IMF በዚህ አመት ፕሮጀክት የሚደረገው ጂዲፒ አልተ እንደውም ሬከርድ አልተደረገም why እንግዲህ ኤርትራ እንኳን 2.18 ምናምን ፐርሰንት ጂዲፒ ስታስመዘግብ የኢትዮጵያ ስም ለመጀመሪያ ጊዜ ከሊስቱ ወጥቶ ነው ያለው እና ወዴት እየሄድን ነው ወዴት ምን አይነት ድቅድቅ ጨለማ ውስጥ ነው እየገባን ያለ ነው ብለን ለምን ራሳችን እያንዳንዳችን አንጠይቅ ጥላቻችን የትግራይን ህዝብና የትግራይን አስተዳደር እንደዚህ አህያ እንዲህ ነከነከሰ እንደማይለቅ ዝም ብለን ነክሰን ከመያዝ ይልቅ ለኔ ብስለት የሚመስለኝ የችግሩ መንስኤ ምንድነው መፍትሄው ምንድነው የሚለው ላይ መድረስ ነው ትግራይን ጎዳለው ብሎ የተነሳ አካል ሀገሪቷን ውድም አድርጎ ድምጥማጣን እያጠፋት ነው ያለው ስለዚህ ትግራይን እንጎዳለን ብላችሁ ከጎኑ የተሰለፋችሁ ትግራይ ስሽ ተነስታችሁባት ነው የራሳችሁ ሀገር ግን አፈር ድሜ እየጋጠችላችሁ ነው ያለችው why ምንድነው ከዚህ ጦርነት ምንድነው ያተረፍነው ብትሉ ነገ ጧት ለልጆቻችሁ የራሳችንን አንዱን ስቴት ወግተን ነበረ ለምንስ ወጋ እሺ እንደዚህ አድርገው ስለነበረ ከዛ በኋላ ምን ተፈጠረ ትርፉ ምንድነው አዴ እንደ ደደይ ምንድነው ኢትዮጵያ ተረፋችሁ ብትባሉ ከኪሳራው እጪ ይሄንን አትርፈናል ምትሉት ነገር የለም ካብይ ጋር መሰለፍ እንግዲህ ከጥፋት ጋር መሰለፍ ማለት ነው ምንም ማለት አይደለም እያንዳንዱ የኢትዮጵያ ህዝብ ቤት ደግሞ የሚገባ የሀገር እዳ ነው እየመጣ ያለው በብዙ ነገር ዛሬ ላይ 1 ኪሎ ጥሬ ስጋ 1000 ብር ነው የሚሸጠው ኢትዮጵያ አዲስ አበባ ውስጥ በሶስት አመት ውስጥ ነው እንግዲህ መነግራችሁ የዛሬ 3 አመት ስንት ነበር የዛሬ 4 አመት ስንት ነበር በስንት ፎልድ ነው ነገሮች የጨመሩት የዛሬ 3 አመት አብይ ሲመጣ ዶላር 16 ብር ምናምን ሲመነዘር አስታውሳለሁ ዛሬ 60 ብር 70 ብር ሁሉ ገብቶ ነበር ምን ይመስላችኋል ይሄ ምንድነው ለእናንተ ምን አይነት ሚኒንግ ነው ያለው ከቁጥር አልፎ ምንድነው የሚነግራችሁ ስለ ሀገራችሁ ምንድነው ያሳያችሁ ያለው ሀገራችን ታማለች በቃ ሀገሪቷ በብዙ ነገር ነው የታመመችው ህዝቡ ታሟል እርስ በርሱ እንደ ጠላት ነው የሚታየው አንዱ ለአንዱ እንደ ካንሰር ነው የሚያየው ሀገር እንዳለ ታማለች ኢኮኖሚው ታሟል ፖለቲካው ታሟል
ሶሻል ፋይበራችን እንደዚህ የተለያየ ነው። እንዴት ብለን ነው አሁን እኛ አንዱ ካንዱ ተጋብተን ምን ኖረው እንዴት ነው? ዘረኝነቱ ታይቶ የትም ቦታ ታይቶ በማይታወቅ ደረጃ ዘረኞች ሆነናል ሁላችንም። እኔ አይ ጋራንቲ ዩ እኔ ድሮ አበሻ አይቼ ማላልፍ ሰው ነኝ መንገድ ላይ። ዛሬ ላይ አበሻ ባይኔ ማየት አልፈልግም መንገድ ላይ። ባያቸው እኔ እንደማላቀው ብሄር ነው አልፌ የሚሄደው። ልክ ከሆነ መንፈስ ጋር እንደተላለፈ ነው የማየው። በጭራሽ የምሸሸው ብሄር ህብረተሰብ ቢኖር በውጭው ዓለም ዳያስፖራ ሀበሻ ነው። እማላምነው ማህበረሰብ ማለት ነው። ከየት መጣ ይሄ? ለራሱ ለወገኑ ካለው ጭካኔ፣ ወገኑ ላይ ያለውን ጭካኔ ካሳየኝ በኋላ ይሄ ህብረተሰብ ለእኔ ሰው ይሆነኛል ብዬ ወገኔ ነው ብዬ አብሬው ልኖር አልችልም። ርኅራሄ የሌለው ባገኛችኋቸው ቁጥር ስለ አዲስ አበባ ሰላም የሚነግሯችሁ ማለት ነው። አዲስ አበባ ኢትዮጵያ ማለት አይደለችም። ስለ አዲስ አበባ ሰላም ይነግሯችኋል። ጦር ስለ ፖለቲካ ለምን ትሰሚያለሽ? አቁሚ፣ አትስሚ፣ እኔ እኮ መስማት ካቆም ቆይቻለሁ ይሏችኋል። ኬርለስ የሆነ ህብረተሰብ ወይ አንድ ነገር አጥብቀህ እንዴት ነው የባቄላው ሁሌ ላቸው የለ እንደ መጀመሪያው ማትብ ላይ እንደ መጨረሻው ማትብ ላይ እንደ መካከለኛ አብይ መጣ ብለህ ሆ ብለህ በማታውቀው ገብተህ ስትንቦራጭቅ፣ አሁን ደግሞ ሀገሪቷ ድምጥ ማጧ ሲጠፋ ደግሞ አይ እኔ ፖለቲካ አይመለከተኝም ብለህ ጥፍ ብለህ ስትወጣ ኮንሲስተንሲ ምኑ ላይ ነው? ወይ መጀመሪያ አጥንተህ ግራና ቀኝ አይተህ እየፈረድክ አልኖርክም። ጥለህ ደግሞ ስትወጣ ሁሉም ሰው እንደዛ እየጣለ ቢወጣ ምን አይነት ሀገር ነው ሊኖረን የሚችለው? በአምባገነኖች ብቻ ስትገዛ የምትኖር ሀገር። አንድ በጣም የሚገርም ጥያቄ ዛሬ ከአንድ ሰው የመጣው የተኩስ አቁሙ በቃ ለምን እነኛም እነኝም አያቁሙ ምን ይመስልሻል ምናምን። የተኩስ አቁም ማለት ሁለት የተለያየ ሀገር ኦፊሽሊ ጦር ሲገጥሙ የተኩስ አቁም የምትመካከረው በሁለት የተለያየ ሀገር ነው። በአንድ ሀገር ውስጥ በትግራይና በትግራይ መንግስትና የትግራይ ክልል ነው እንደውም በትግራይ ክልልና በፌዴራል መንግስት የተጀመረው ጦርነት ጦር አዋጅ ያወጀው መንግስት ነው እንጂ የትግራይ መንግስት የትግራይ ክልል መስተዳደር አይደለም። አዎ ብዙ ሰው ምን ይላል? ሰሜን እዝን አታክ ስላደረጉ እንዴ? እነሱ እኮ ብዙ ሪዝን ከዛ በፊት እኮ አብይ አህመድ አሊ በአይሮፕላን በጦር አይሮፕላን ስንት ሚሊታሪ ነው እንደ የላከው ወይም በዛች ሄሊኮፕተር ስንት ሚሊታሪ ልኮ ይዘዋቸው አይደል እንደ መልሶ የላኳቸው ሳይገሏቸው። ብዙ እኮ አቴምት ያደረገ ሰው ነው አብይ። ትግራይን ሊወጋ እንዳቀደ ከመጀመሪያው ጀምሮ ይታወቃል። ምንም የአደባባይ ሚስጥር ነው። እነሱ ሰሜንን እዝ አታክ ያደረጉበት ደግሞ ምክንያት ነበራቸው። ማንም ሰው መቶ ሳይነካ አትደርስበትም። በዛ ላይ እንደ ህወሓት ያለ ጦርነትን የማይፈልግ ጦርነት የጦርነትን ልክ የሚያውቁ መጥፎነቱን የሚያውቁ ሰዎች የተሰበሰቡበትን ፓርቲ ሊወጋኝ ፈልጎ እንዲያደርግ ስል ኢትስ ናንሰንስ የማይመስል ነገር ማለት ነው። ሆኖም ግን ኖማርዋት ህዝብ መጠየቅ የነበረበት ጦርነት ሲታወጅ እንዴት ጦርነት ታወጀ? እንዴት ኢንቨስቲጌሽን? አሁን ምን ማለት ነው? ፍርድን ወደ ራስህ ማምጣት ማለት ነው። የሆነ ነገር ተደረገ ብለህ ያደረገውን ሰው ፍርድ ጋር ከማቅረብ ሄደህ መግደል ማለት እኮ ነው። ሄደህ ስለገደል ካንተ ፌር አያደርግህም ወይም ባለመብት አያደርግህም ሄደህ ስለገደልክ። the right thing to do report ነው የምታደርገው። መጀመሪያ ገለልተኛ አካል ይሄን ነገር ያጥና፣ ከዛ በኋላ ይሄንን ወንጀል የሰሩት ደግሞ ይጠየቁበታል፣ በህግ ይጠየቃሉ። ህግ የሚያስፈልግህ ለዛ ነው። የህግን ስራ አንተ ወስደህ ራስህ መፈጸም የጀመርክለት አንተ ወንጀለኛ ነህ። ምን ማለት ነው? ከህግ በላይ ነህ ማለት ነው። በህግ በወታደር ነገር ደግሞ በጦር ነክ ነገር ደግሞ ህግ ሲጣስ ማርሻል ኮርት ነው የምታቀርበው። የራሳቸው ኮርት አላቸው። የሚሊተሪ ኮርት አለ። በሲቪሊያን አትዳኝም።
ማርሻል ኮርት ቴክ ኦቨር አርጎ ይሄን ነገር በሶስተኛ ካል እንዲጠና የተደረገው ግን ምንድነው ማስረጃ መጥፋት ስላለበት ያለው ኤቪደንስ በሙሉ መጥፋት ስላለበት እነኚህ ሰዎች ሄደው ጦርነት ከፍተው የፈለጉትን ማድረግ እግረ መንገዳቸው ከቻሉ ህወሓትን ማጥፋት ከዛም በላይ ከተሳካላቸው ህዝቡን አንገት አስደፍተው እሸሸ ገዳሜ ሊሉ ነው የነበረው እነሱ the next day እግዚአብሔር ግን ምክንያት ስለነበረው እንዲነቁ አደረጋቸው እንዳንቀላፉ አደረጋቸው እነኚህ ሰዎች ዛሬ ሰው ሊሞት ይችላል ብዙ ህዝብ ሊጎዳ ይችላል ነገ ጧት ግን እመኑኝ ልክ ሩዋንዳ 1 ሚሊዮን ህዝብ ገደማ ሞቶ ዛሬ በሰላም እንደሚኖሩት እስራኤላውያን 6 ሚሊዮን ተገለውባቸው ዛሬ ከማንም በላይ እንደሚኖሩት የትግራይ ህዝብ ተመሳሳይ እድል ነው የሚገጥማት ትነሳለች ታሪክ ግን ሁሉ ጊዜ በታሪክነት ተሰንዶ ነው የሚቀመጠው ማን ምን እንደሆነ አንዱ ምን ብሎ ጠየቀኝ መችለታ ጽፎ እዚህ እንደም ሊኖር ይችላል የአማራ ህዝብ ምንድነው የተጠቀመው ያለሽ በድሮስ መንግስት ወይም እስከዛሬ በነበሩት አስተዳዳሪዎችም ሆኑ ነገስታት የአማራ ህዝብ ምንድነው የተጠቀመው እንደገና ደግሞ አሁንስ በዚህ ሰዓት የአማራ ህዝብ እየተጠቀመ ነው ብለሽ ያለሽ ወይ የሚል ያ በአማራው ዙሪያ ጥያቄ መጥቷል እኔ በግሌ ምንድነው የአማራ ህዝብ አልተጠቀመም በማንኛቸውም በሁሉ ሲጀመር ጀምሮ የራሴ የሚለው ንጉስ እንደ አጼ ቴድሮስም ጭምር የአማራን ህዝብ የፈጁ ሰው ናቸው እንግዲህ ራሳቸው የቋራው አንበሳ እየተባሉ የራሳቸውን ህዝብ ብዙ በደል ያደረሱ ሰው ናቸው እና አልተጠቀመም የአማራ ህዝብ አልተጠቀመም ማለት ግን ሌላ ህብረተሰብ ተጠቅሟል ማለት አይደለም። ሁሉም የኢትዮጵያ ህብረተሰብ ከዳር እስከ ዳር የተበደለ ህዝብ ነው። በደሉ ግን የትግራይን ህዝብ ያህል የተበደለ ግን የለም። በጥቅሉ ስናየው ዛሬ ላይ ደማምረን ስናየው እንደ ትግራይ ህዝብ የተበደለ ህዝብ ኢትዮጵያ ላይ የለም። ሰው ሞቶ ሊሆን ይችላል። የትግራይ ህዝብ በደል ግን አንዴ አይደለም ሁለቴ አይደለም ሶስቴ አይደለም time and time again ይሄ ህብረተሰብ በረሃብ በቦምብ በአየር ቦምብ በምድር በሁሉ ነገር ብዙ በደል ሲደርስበት የኖረ ህዝብ ነው ሲያለቅስ ግን አይታችሁ ታጠቁ እኛ እንዲህ ጀግናንን ሲል ሰምታችሁ ታጠቁ ዋጥ አድርጎ ችሎ ወደፊት የሚገዘግዝ ማደርን ሶሳይቲ ነው የትግራይ ህዝብ ሌላው አንዴ ከተነካ 100 ጊዜ አክብዶ የሚያወራ እዚህ ቦታ እንዴ ተደረገ ከተባለ ያዙ ይልቀቁኝ የሚል ኦሮሚያ ውስጥ በጣም ብዙ ሰው ይገደላል ብዙ በደል አለ ነበረ በኢህአዴግም ጊዜ ግን በኢህአዴግ ጊዜ የነበረው በደል የኦህዴድ በደል ነው እንጂ የህወሓት በደል አይደለም ራሳቸው ላይ የሾሟቸው ሰዎች ሲበድሏቸው እንደኖሩት ህወሓት እንደበደላቸው ሆኖ ሊነገር አይገባም አማራ ክልልም እንደዛው ልክ ዛሬ ላይ ያሉት የአማራ ባለስልጣኖች የራሳቸው ናቸው ተብለው ተመርጠው ለህዝቡ ምንም እንደማይሰሩት ሁሉ በአዴን በነበረ ሰዓት the same thing ህወሓት ግን ስለሆነ አይደለም ዛሬ ላይ ብልጽግና ናቸው አይደል የብልጽግና ያው የአማራ ተብለው ማለት ነው ህዝቡ ዛሬም ይበደላል ህወሓት ግን አይደለም ስለዚህ የሚያሳያችሁ ምንድነው ስልጣን ላይ የሚሾሙባችሁ ሰዎች ናቸው የሚበድሏችሁ እንጂ የትግራይ አመራር ስለሆነ አይደለም። ኦሮሞ አብይ አህመድ ከኦሮሚያ ነው የመጣው ታለ ኦሮሞ አገር እያስተዳደረ ነው ያለው። አማራ ክልል የኦሮሞ ህዝብ ነው የኦሮሞ ተወላጅ ነው እያስተዳደረ ያለው ዛሬ ላይ ይሄ ሁሉ እልቂት ሲመጣ የራስህ ሰው እያስተዳደረ ባለበት ሰዓት ነው ነገ ጧት ኦሮሞ መጥቶ ነው እንዲያረጋግ ልትል አትችልም። አብይ ነው እንዲያረጋይ ልትል አችልም ራስ ላይ የተሾሙት ወይም የመረጥካቸው ሰዎች ናቸው ዛሬ የበደሉ ያሉት አው አብይ ሊያስበድል ይችላል በእጃ ዞር በጥቅማ ጥቅም ሆኖም ቀረ የመረጣቸው ሰዎች ናቸው እየተጫወቱባችሁ ያሉት ስለዚህ ምንድነው ግን በታሪክ ምን አለ መሰላችሁ በታሪክ እንዳጋጣሚ ሆኖ
አማርኛ የኢትዮጵያ ናሽናል ላንጉጅ ነው። እንዳጋጣሚ ሆኖ ደግሞ ይሄ ቋንቋ ያማራ ነው። አንድ በባንዲራ ደግሞ ስትመጡ በጣም ስለ ባንዲራ በተለይ ስለ ልሙጡ በጣም ተቆርቋሪ ነኝ የሚለው አካል ያ ነው። ሌሎቹ በፌደራል ባንዲራ የፌደራሉን ባንዲራ አክኖሌጅ ሲያደርጉ የአማራው ክልል ግን ልሙጡን ነው የሚፈልገው። ያቺ ልሙጥ ባንዲራ የሚፈልግባት ምክንያት ከሌላው ጋር ታናክሰዋለች። ያቺ ልሙጥ ባንዲራ ደግሞ የሆነ የበላይነት የሚሹትን ነገር ተሸክማ ያለች ባንዲራ ናት። ታሪኩ ከታሪኳ ማለት ነው። ለምንድን ነው እንዲህ የሚሆኑት? ለምንድን ነው አህዳዊነት ከአማራ የሚጨለፈው ብለን ነው ማሰብ ያለብን። ለምንድን ነው ይሄ የዚህ አካባቢ ህብረተሰቡ አይደለም፣ ዶንት ጌት ሚ ሮንግ፣ ከዚህ አካባቢ የመጡት ኤሊቶች ምን ያህል ተጽዕኖ ፈጣሪ ሆነው ኢትዮጵያ ላይ በአብዛኛው አማራ የአማራ የበላይነት አማራ ሲባል ጎልቶ እንዲታይ አማራ ሌላውን ከሌላው በላይ የሆነ ዜግነት እንደሆነ ከእግዚአብሔር በታች ሌላው የኢትዮጵያ ህዝብ ለአማራ መስገድ እንዳለበት የአማራ አማራ እንደ ፈጣሪው ማየት እንዳለበት የሚባልለት ማህበረሰብ ምን ስላደረገ ነው? እንዳጋጣሚ ሆኖ ግን ምን ሆነ? በተለይ ከአጼ ምኒልክ በኋላ ነው ይሄ ነገር የአማራው ፖለቲካል ኢንቮልቭመንት የበዛው ማለት ነው። እኚህ ሰው ከሸዋ የሸዋ ንጉስ የነበሩ ከእንጦጦ ወደ አዲስ አበባ አዲስ አበባን ቆርቁረው አዲስ አበባን ከተማ ዋና ከተማ ካረጓት ጊዜ ጀምሮ በብዛት ስልጣን ላይ የሚመጡት ሰዎች የሚመረጡት ሰዎች አብረዋቸው የሰፈሩ የነበሩ አብዛኛው የሸዋው ሰው አማራ የሚበዛበት እነኚህ ሰዎች በአጋጣሚ የአማራ ብሔርተኛ የሆኑ ሰዎች ለስልጣን ቅርብ ነው የነበሩት። በሚገርም ሁኔታ ማለት ነው የብዙዎቹ ስም ቢጠራ ከአማራ የመጡ ሰዎች እንደሆኑ ይታወቃል። ከእሳቸው ደግሞ ዘለቅ ስትሉ አጼ ኃይለ ሥላሴ ከመጡ በኋላ ደግሞ ብዙዎቹ በአብዛኛው ስልጣን ላይ የነበሩት የአማራ ሰዎች ናቸው የነበሩት። ስለዚህ ይሄ የሚያሳያችሁ ነገር ምን አለ? በዛን ጊዜ አብዛኛው የሰፋሪ የነበረው የሰፈረው አዲስ አበባ ምናልባት እኔ እንትኑ የለኝም ግን አም አሲዩሚንግ ምናልባት አማራ ከአማራ የመጣ ነዋሪ የሰፈረበት ይመስለኛል። ስለዚህ አድቫንቴጅ ነበረው ይሄ ማህበረሰብ ለስልጣን ለትንንሽም ይሁን ለትልልቅ። ከዛ የተነሳ ቤተሰቡን በስልጣኑን በምኑም ሲጠቃቀም እንዳጋጣሚ ሆኖ የከተማው ሰው የተሻለ ኑሮ ነበረው፣ የተሻለ ትምህርት እድል የማግኘት እድል ነበረው ከሌላው በላይ ማለት ነው። በዚህ ለስልጣን ቅርብ ነው የነበሩት። ለስልጣን ቅርብ ስለነበሩ ብዙ ነገር ላይ ኢንፍሉዌንስ የማድረግ ብቃት ነበራቸው፣ በብዙ ነገር ማለት ነው። ታሪክ ላይ ኢንፍሉዌንስ የማድረግ የኢትዮጵያ ታሪክ በአብዛኛው ሞር የአማራው ታሪክ እንዲነገር የሚፈለግበት ሀገር ነው። ተረቶቹ ብትሰሙ የአማራን የበላይነት የሚያሳየህ ነው። ዘፈኖች ብትሰሙ ስለ አማራ የበላይነት ነው። አማራና ማርቼሊ ስለ ኩራት ምንትስና ምናምን ለምንትስ የሚያጸይፍ ነገር የሚነገርለት ይሄ ሁሉ ሬድሬክ ማሪኔት እያደረገ ነው የመጣው። እና እንደ አጋጣሚ ሆኖ ከዛ አካባቢ ያለ ማህበረሰብ የበላይነት ይሰማዋል፣ ምንም በሌለ ነገር ማለት ነው፣ ከማንም ሳይበልጥ። እንዳልኩት ግን በአጋጣሚ ሆኖ ስልጣን ላይ የነበሩት ሰዎች ብዙ ነገር ተጽዕኖ አድርገዋል ሌላው ላይ። እነኚህ ሰዎች ደግሞ የነሱ የልጅ ልጆች ደግሞ ዛሬም ላይ የድሮ ስርዓት ናፋቂዎች ሆነው የተገኙበት ለምንድን ነው? የድሮ ስርዓት ለምንድን ነው የሚናፍቁት? የድሮ ስርዓት እኮ ጨፍልቆ አንድ አድርጎ የበላይና የበታች አድርጎ የሚገዛ ነው። ዴሞክራሲ ያልነበረበት አሰራር ነው አህዳዊነት። ሰው እኮ ብዙሃንነት ነው ልትወደው የምትችለው ብዙ ነገር ያለው እንጂ ዝም ብሎ ሁሉ አንድ ወጥ ቢሆን ምን ዋጋ አለው? ለምንድን ነው ወደኋላ መሄድ ያስፈለገው?
ዓለም እየሰለጠነ ወደፊት በሚሄድባት ጀነሬሽን ለምንድን ነው እነኚህ ሰዎች ብቻ ተለይተው ወደኋላ ሲሄዱ ምንድን ነው እነሱ የሚጠቀሙት? ከድሮ ስርዓት የሚያገኙት ነገር ምንድን ነው? የበላይነት፣ ስማቸው ወደ ላይ የመምጣቱ ሁኔታ የሚያሳስባቸው፣ ከሌላው ዘር በላይ እነሱ የሆኑ የሚመስላቸው፣ ሌላው አንደርዶግ የሆነ የሚመስላቸው። አማራ ስለሆንክ ስልጡና ማለት አይደለም። ከተሜ ስለሆንክ ስልጡና ማለት አይደለም። መሰልጠን በከተሜነት አይደለም፣ የአስተሳሰብ ለውጥ ስታመጣ ነው። ሁሉን አቀፍ መሆን ስትችል ነው ከተሜነት። ስልጡን የሚያሰኘህ ተቻችሎ መኖርን ስትሰብክና ሰዎች ተቻችለው እንዲኖሩ መንገድ ስትከፍት ነው። እኔ ያልኩት ብቻ ካልሆነ ማጆሪቲው ህብረተሰብ የማይፈልገው ባንዲራ ከሆነ መቀየር አለበት። ልክ እንደ ኮንፌዴሬት ባንዲራ፣ የአሜሪካ ኮንፌዴሬት ባንዲራ እሱ ቀርቶ አሁን የምናውቀው ስቴቶች ያሉበት ባንዲራ የመጣው ያኛው ከራሱ ጋር ከባርነት ጋር የተሳሰረ ነገር ስላለው መቅረት ስላለበት ነው። ስለዚህ ሰዎች ተስማምተው ወደ አንድ የሚያኗኑራቸውን ባንዲራ እዚህ ሲመርጡ እኛ ለምንድን ነው የሚያጨራርሰንን አንዱን የበላይ አድርጎ ሌላውን የበታች የሚያደርግ ነገር ካልያዝን ብለን የምንመኘው ለምንድን ነው? ወደ ኋላ መሄድ ምን አስፈለገ? ሰው እየተቀየረ ወደፊት መሄድ ባለበት ሰዓት እንደገና ደግሞ ይሄን ባንዲራ ከክርስትና ሃይማኖት ጋር አሶሴት ስታደርጉት በዛም በዚህም ብላችሁ አጉል ይሄ የኛ የክርስትና እምነት ከባህል ጋር ደግሞ እንትን አለው ሜሪ ያደርጋል። የተጋቡ ናቸው ከባህል ጋር፣ ከባህላችን ጋር የተጋቡ ስለሆኑ ይመጣና በተረት ተረት ታሪክ፣ ምንም ማስረጃ በሌለው ታሪክ ቀስተ ዳመና የማንነትስ መቀነት ስለሆነ የኢትዮጵያ ባንዲራ ነው ይልሃል። ኦኬ፣ ከክርስትና ጋር አገናኘኸው። ሙስሊሙ እንዴት ብሎ ነው ያን ባንዲራ ሊሸከም የምትፈልገው? የኦርቶዶክስ ጋር አሶሴት ካረከው ፕሮቴስታንት ለምንድን ነው ይህን ባንዲራ ሊፈልግና ባንዲራዬ ነው ብሎ ሊይዝ እንዲችል የሚያደርገው? ምን ምክንያት አለው ከመጠየፍ በስተቀር? በተለይ ሙስሊሞቹ ለሙስሊሞቹ ፌር አይደለም። ወደድንም ጠላንም ኢትዮጵያ የኦርቶዶክስም የሙስሊምም የፕሮቴስታንትም የአድቬንቲስቱም የካቶሊኩም ዩኔምት የሁሉም የተሃድሶ የሁሉም ሀገር ናት ኢትዮጵያ። ስለዚህ ማንም መጥቶ የራሱን ባንዲራ ይሄ ከኔ ቤተ ክርስቲያን ታሪክ ጋር የተሳሰረ ነው ብለህ ሌላውን ተሸከም ብለህ ልታስገድድ መብት የለህም። ሌላው ደግሞ ማህበረሰብ ይሄንን ባንዲራ ትሸከም ብሎ ሊወጋ አልመጣም። ስለዚህ ሌላው የራሱን የሚፈልገውን ሲይዝ ያዙኝ ልቀቁኝ ልትል መብት የለህም። አይ ዶንት ሪሊ ኬር ልሙጥም ባንዲራ አይደለም ፎጣ አድርገህ አይደለም ጋቢ አድርገህ መልበስ፣ እንጀራህንም ስትፈልግ አረንጓዴ ቢጫ ቀይ እያደረግከው ብላ አይ ዶንት ሪሊ ኬር። ለእኔ እሱ ምንም ማለት አይደለም፣ ምንም ማለት አይደለም። አንተ ተራ ነገር ነው ለእኔ፣ ህዝብ እንዳይስማማ ያደረገ ነገር ነው ለእኔ። ህዝቦች የህዝቦች የመለያየት ከመለያያ ከምክንያቶች ከሚባሉት አንዱ የሆነ ነገር ነው፣ ሊወገድ የሚያስፈልግ ማለት ነው። ህዝቦችን የሚያባላ ከሆነ ቢቀር እስከናካቴ ምንድን ነው የምንጎዳው እኛ? የትኛው የጸደቀ ታሪክ ይዞ ነው ይሄን ያክል የምንንገበገብለት? ወንድሜ ለምንድን ነው የሚሞተው? ስለዚህ በብዙ አንግል ስታዩት ይሄ ማህበረሰብ አዎ እንትን አላለም አልተጠቀመም፣ ግን በታሪክ ግን ራሱን የበላይ ማድረግ የሚፈልግ ማህበረሰብ ነው በሁሉ ነገር። የአዲስ አበባ ሰዎች ደግሞ ዘራን ቆጥርም ለምትሉ ማለት ነው፣ ዘራን ቆጥርም ኦኬ፣ አትቆጥርም። ዘር ካልቆጠራችሁ ለምንድን ነው የአማራ ነገር የሚቆረቆራችሁ? በአብዛኛው ያየሁት የአዲስ አበባ ሰው ከሆነ የአማራ ነገር ይቆረቆረዋል። ተቆርቋሪ ነው ለአማራ። ለምን ለሌላውም አትቆረቆርም ዘረኛ ካልሆንክ? አንድ ለየታ ስትቆረቆር ዘረኛ ነህ ማለት ነው። እኔ ኦርቶዶክስ ክርስቲያን ሆኜ ለሙስሊም እቆረቆራለሁ። አልነጃሺን በማፍረሳቸው በጣም የምቆጭ ሰው ነኝ፣ ምክንያቱም እሴቴ ስለሆነ ማለት ነው። ስለማምንበት አይደለም ግን ፓርት ኦፍ ማይ ሂስትሪ ፓርት ኦፍ ማይ ሄሪቴጅ መነካት የሌለበት ክቡር ነገር ነው። ለምንድን ነው የሚነካው?
ልክ አንተ የራስህን እንደምታከብር ሁሉ የሰዎችን ማክበር አለብህ። ይህንን እስካላደረክ ድረስ ደግሞ ሀገር አፍራሽ የምትሆነው አንተ ነህ፣ ወደድክም ጠላም። እኔ ከአማራ ኤሊቶች ጋር መቼም የማልፋታቸው ነገር ቢኖር እነኚህ ኤሊት ነን ባዮች፣ በእነሱ ርትርክ ነው ኢትዮጵያ እየፈረሰች ያለችው፣ ወደዳችሁም ጠላችሁም ማለት ነው። ህወሓት አይደለም ማንትስማ፣ አብይ ራሱ የአጀንዳው ተጠቃሚ ነው የሆነባችሁ። የእናንተን አጀንዳ ከእናንተ ገዝቶ ነው እንጂ አብይ ራሱ የእናንተን አጀንዳ የማራመድ ፍላጎት ስላለው አይደለም። የእናንተ አጀንዳ ግን ለሱ ስልጣን ማቆያ ግብአት ስለሆነለት ነው እየተጠቀመባችሁ ያለው። አማራ ከማንም በላይ አልተጠቀመም፣ ከማንም በላይ ደግሞ አልተጎዳም። የትግራይ ህዝብ ግን አሁንም ደጋግሜ እናገራለሁ፣ ከማንም በላይ ታይቶ ተሰምቶ በማይታወቅ ደረጃ ግን የትግራይ ህዝብ ተጎድቷል። የትግራይ ህዝብ ግን ሊያለቅስ የሚገባውን ያህል እንኳን አያለቅስም፣ አያማርርም። ሌላው ያዙ ይልቀቁኝ ሲል የአዲስ አበባ ሰዎች ሆናችሁ ደግሞ በጣም አማራነት የሚሰማችሁ ምክንያቱን እራሳችሁ ድረሱበት። እኔ ብዙ ሰዎች አውቃለሁ፣ ስማቸው ወደኋላ ስትሄዱ የኦሮሞኛ ስም ያላቸው የምንት ስም ያላቸው ምናምን ሆነው ኦልሬዲ አምሃራናይዝድ የሆኑ ናቸው፣ ሳያውቁት የተጫነባቸው ማለት ነው። አዲስ አበባ ሶስት ጀኔሬሽን ምናምን እዛ ስለኖረ ወይ አራት ጀኔሬሽን አጼ ምኒልክ አዲስ አበባን ከቆረቆሩ ጀምሮ ዝርያቸው ከየትም ይምጣ የትም አዲስ አበባ ስለኖረ እነሱ አዲስ አበቤ ናቸው። አት ዘ ሴም ታይም ከአማራ ጋር ራሳቸውን አላይን ማድረግ የሚፈልጉ ናቸው። ይሄ ራሱ ሳያውቁት ምን ያህል ፖለቲካው እንደተጫወተባቸው የማይገባቸው ምን ያህል አህዳውያኖቹ በአህዳውያኖቹ ጫና ስር እንደኖሩ የማይታወቃቸው አብዛኛው ወደ ኋላ ዘርህን ቁጥር። አዲስ አበባ የሚባል ሀገር አልነበረም፣ መሬቱ ብቻውን የነበረ ነው። ሁሉም ከነገስታቱ ጋር አብሮ ሲጓዙ አብሮ የመጣ ነው። ከተማ ሲኖረ ደግሞ ይፈልሳል። ከዛ በኋላ ደግሞ ወደ ከተማ የሚፈልስ ሰው ይኖራል እንጂ ማንም አዲስ አበባ ተወልዶ ዝርያው አዲስ አበባ በቅሎ አዲስ አበባ የአዲስ አበባ ሰው የሆነ ሰው የለም በተአምር። ሁሉም መጤ ነው፣ ልክ እንደ አሜሪካኖቹ ማለት ነው። ከሌላ ሀገር የመጡ ናቸው እንጂ አሜሪካ ውስጥ ያሉት ኔቲቭ አሜሪካንስ ብቻ ናቸው። ኢትዮጵያ ውስጥ ደግሞ ያቺ አዲስ አበባ ውስጥ ደግሞ ምናልባት እዛ ካለ የኦሮሞ ተወላጅ ነው ሊሆን የሚችለው፣ መጀመሪያ የነበሩ ካሉ የተወሰነ። ስለዚህ አዲስ አበቤ ነኝ ብለህ ስትል ራስህን ከአማራ ጋር አላይን አታርግ፣ ዝርያን ወደኋላ ሄደህ ይሄ ራሱ ራስህ ላይ የሆነ የተጫነብህ ነገር እንዳለ ሳታውቀው የሚያሳይህ መነጽር ነው የሚሆነው። የኔም ቤተሰቦች ወደ ኋላ ቆጥራችሁ ብታዩ እስከ ቅድመ አያት ምናምን አያት ድረስ አዲስ አበባ ሰዎች ናቸው፣ ከሚኒሊክ ጊዜ ጀምሮ ማለት ነው። ያ ማለት ግን እኔ አዲስ አበባ ነኝ ማለት አይደለም። ማለት ኢን ሪያሊቲ ዘሬ የሚቀዳው ከአማራ ክልል ነው፣ አለቀ በቃ። በሚገርማችሁ ወደ ኋላ ስድስት ሰባት ቤት ደግሞ ስትሄድ የኦሮሞ ዘር ይመጣል፣ በወሎ አድርጎ ማለት ነው። ስለዚህ ማናችንም ፒውር አይደለንም። በዘርም ብታዩት ከየት መጣሁም ብለህ ብትል አዲስ አበባ የአዲስ አበባ አያቶች ቅድመ አያቶች ከሆነ ቦታ የመጡ ናቸው እንጂ አዲስ አበባ የተፈጠረ ማንም የለም። ፒውር አዲስ አበባ ነኝ ለማለት ብቃት ያለው። ስለዚህ እኛ ዘረኞች አይደለንም፣ ዘር አናቅም ምናምን። በጣም ታውቃላችሁ፣ ከአማራ ጋር ከአማራ ጎብዳጅ ጋር የምታጎበድዱ ናችሁ። ከአብይ ጋር እስከተሰለፍክ ድረስ የምትደግፈው ነገር አለ፣ ከአብይ ጀርባ ያለ ነገር ትደግፋለህ። አብይ የደገፈውን ሁሉ እየደገፍክ ነው። ስለዚህ ዘረኛ አይደለሁም ማለት በሌላ አሶሲዬሽን እየደገፍክ ነው። አብይን ስትደግፍ አብይ የደገፈውን ሁሉ ነገር እየደገፍክ ነው። ከአማራ ጋር ከሰራ አማራን እየደገፍክ ነው ማለት ነው። ስለዚህ እኛ ዘር አናቅም ልትል አትችልም until you are completely neutral ፖለቲካ ላይ እና ይሄን ይመስላል። ረጅም ጊዜ ነው። ዘፈን ላሰማችሁና ልለያችሁ። ግን ጥላቻ ይቅር፣ በጣም ለኔ ትልቅ ሆም ቴክ ሆም ሜሴጅ ልነግራችሁ የምፈልገው
ጥላቻ ይቅር ዝም ብሎ በተለይ የማናቀውን ከመሬት ተነስቶ ሰው መጥራት በሽታ ነው። የሆነ ሳይካትሪክ ኢሹ ነው ይሄ። ኢክንቢ ቅናት ሊሆን ይችላል፣ ኢንሴኪሪቲ ሊሆን ይችላል። እንዳልኳችሁ ዝም ብሎ በቃ የበታችነት ስሜት የሚሰማው ሰው ሊሆን ይችላል። በጓደኝነትም ነው የምላችሁ፣ የተሻለ ጓደኛ ካላችሁ አትጥሉት። በቅናትም ከሆነ ጥሩ ቅናት አለ። ያ ሰው የደረሰበት ደረጃ ለመድረስ መቅናት ጥሩ ቅናት ነው። ያንን ሰው ለማጥፋት መፈለግ፣ የዛን ሰው ውድቀት መመኘት ግን መጥፎነት ነው፣ ክፋት ነው ይሄ። ስለዚህ ከእንደዚህ አይነት ነገር እንታቀብ። እራሳችንን ሆነን እንኑር። ራስን ሆነህ መኖር በቃ አለቀ። ራሳችንን ደግሞ ሆነን መኖር እንደማንችል በብዙ ነገር ማየት ትችላላችሁ። ናት ኦንሊ ኢን ፖለቲክስ ምናምን፣ በብዙ ነገር ስታዩት አንዱ ሰው እዚህ ጋር ቤት ሲገዛ በተከታታይ ቤት ሲገዛ ታያለ። እርስ በርሱ እዛ አካባቢ ያለው ሰርክል፣ አንዱ መኪና ሲገዛ ሰርክሉ በጠቅላላ ተራ በተራ በተለይ በሴቶች ላይ ነው የምነግራችሁ። ይሄ ሁሉ ኢንፌሪዮሪቲ ኮምፕሌክስ ነው። እንትና እናርጋለች። ይሄ አይነት ሜንታሊቲ ደግሞ ካለ ቅን ሰው ልትሆን አትችልም። ራስን ሆነ መኖር ካልቻል ቅን ሰው ልትሆን አትችልም። ለሀገርም አጠቅምም። እንዲህ አይነት ሰው ሆነ ለሰዎች መልካም ነገር ለተደረገላቸው ነገር ቅን አስተሳሰብ ከሌለ ማንንም ልትጠቅም አትችልም። ሁላችንም ደግሞ አት ዘ ሴም ታይም የሆነ ሌቭል ላይ ልንደርስ አንችልም። በደከምከው ልክ ነው የሆነ ቦታ የምትደርሰው። ሰክሰስም እንደዛ ነው። ሰክሰስ በድካምህ ልክ፣ በሰጠኸው ጊዜ ልክ ነው ሰክሰስፉል የምትሆነው። ሁላችንም እኔና እዚህ ጋር የምትታዩ ሰዎች በጠቅላላ አት ዘ ሴም ታይም አንድ አይነት ሰክሰስ ሊኖረን አይችልም። በጣም የተለያየ ሰክሰስ ይኖረናል። አብይን ማየት እኮ ነው። ከበሻሻ ተወልዶ ሬዲዮ ተሸካሚ ወታደር፣ ተራ ወታደር የነበረ ልጅ ተነስቶ ዛሬ ጠቅላይ ሚኒስቴር ነው። የሄደባቸው መንገድ ማንም አለ ቢሄድበት፣ እኔና እናንተ ብንሄድበት፣ እኔና እናንተም ያ ደረጃ ላይ መድረስ እንችል ነበር። በአብይ ግን ልትቀና አይገባህም። ክፉ መሪ ቢሆንም ሰክሰስፉል የሆነበት ግን ምን ያህል እንደሰራ፣ እዛ ለመድረስ ምን ያህል ነገር እንደሰራ ግን ያሳይሃል። ባንወድም፣ እየሰራ ያለውን ባንወድም፣ አካሄዱ ግን ያስቀናል። ምን ቢያደርግ ነው ይሄ ሰው ከታች ተነስቶ ፍሮም ራግስ ቱ ሪችስ የሚለው ደረጃ የደረሰው? ያንን አፕሪሼት ማድረግ ትችላለህ። አብይን አልደግፍም፣ ግን ያችን ነገር ግን አኮምፕሊሽ ያረጋት ነገር ግን ያ ለእኔ ብሪሊያንት ነው። ጥሩም በጥሩም መንገድ ይሁን በመጥፎም ነገር ይሁን አደንቀዋለሁ። በዛ የእሱ ሰክሰስ ግን እኔ ሊያናድደኝ አይችልም። ሊያስቀናኝ የሚችለው ምን ባድረግ እኔም ለካ አንድ ነገር ላይ ዴዲኬትድ ሆኜ እንደዚህ ብሰራ ለካ ብዙ ነገር አኮምፕሊሽ ማድረግ ይቻላል የሚለውን ነው ያስተማረኝ። የእሱ ኖቤል ፒስ ፕራይዝ አሸናፊ መሆኑ ለእኔ ትልቅ ትምህርት ነው የሰጠኝ፣ ለካ መሆን ይቻላል የሚለው። ፎርጌት አባውት ዋት ሂ ዳዝ፣ የእሱ ክፋት ምናምን ተውት። አኮምፕሊሽመንቱን ነው ግን እየነገርኳቸው ያለሁት። ስለዚህ የምትጠላውም ሰው ቢሆን አብይን አሰራሩን አልወደውም እያልኳችሁ ነው፣ ግን ደ ወይ ነገሮችን አቺቭ ያደረጋቸው አካሄድ ኢትስ ማይንድ ባግሊንግ። ከመቶ 10 ሚሊዮን ይሄ ሰውዬ እንዴት አድርጎ ነው እዚህ ደረጃ ሊደርስ የበቃው? ሊያስደንቀ ነው የሚገባው። እኛም እርስ በርሳችን እንደዛ ነው መሆን ያለብን እንጂ እዚህ ጋር መተህ አሁን ለምሳሌ ኮመንት፣ መጥፎ ኮመንት ብሰጥ ያንተ የኢጎህን ልክ የሰልፍ እስቲምህን ልክ ነው የሚያሳየኝ። ላይፍ ሰክሰስ እንደሌለው ያሳየኛል። በቃ ብዙ ነገር ነው የሚነግረኝ ለእኔ። ምክንያቱም ሰዎች ሪጀክት ማድረግ ይወዳሉ። የሚበልጣቸውን ነገር ማየት አይፈልጉም። ወይ የሚበልጣቸው ከመሰላቸው እንትን ይሆናል፣ ኢንሴኪሪቲ ይወራቸዋል። ይህ ነው ትዝ ይለኛል ድሮ እንደመጣሁኝ ከሰዎች ጋር ሚንግል ሳደርግ ከነጮች ጋር ምናምን የማገኛቸው ሰዎች እኔ እንዲህ ፕሮፌሽናቸውን ሲነግሩኝ በጣም በራሴ ውስጤ ስቅጥጥ ይል ነበረ።
ምክንያቱም እኔ መጥቼ ገና የቤት እመቤት ነኝ። you know what i mean? እና በውስጤ በቃ ይሁን የበታችነት ስሜት ለምን እንዴ እነሱ ከኔ ታናናሾች ሆነው እንዲህ ብዙ ነገር አኮምፕሊሽ አድርገው እንዴት ነው እኔ በሁለት እግሬ መቆም ያልቻልኩት? ስለዚህ አይ ጋት ቱ ዱ ሳምቲንግ ብዬ ራሴ ላይ ነው መስራት የጀመርኩት። ቀላል አይደለም እኮ የሆነ ሰው እኮ ሰክሰስፉል ሲሆን እኮ በህይወቱ ቀላል አይደለም። ብዙ ሀርድ ላልፎ ነው፣ ብዙ ተለቅሶ ነው፣ ብዙ እንቅልፍ አተህ ነው። ብድግ ብሎ እኮ የሆነ ሰው ኦቨርናይት እንደዚህ አሁን እኔ የምታየኝ እንዲሆኝ ልመጣ አልችልም ማለት ባለሁበት ስታንዳርድ በራሴ ነው የምነግራችሁ። ብዙ ዋጋ ተከፍሎበታል። ኢንፋክት ሰው እንትን ይመስለዋል እንጂ ከህወሓት ተከፍሏችሁ ነው ምናምን ይላሉ እንጂ በጣም ብዙ ዋጋ ነው ሰው ከፍሎ እዚህ ሀገር ራሱን የሚችለው ራሱን ሆኖ ራስ ሰልፍ አክቹዋላይዜሽን ላይ ለመድረስ የማስሎስ ሃይራርኪ ላይ አት ዘ ታፕ ኦፍ ዘ ትራያንግል ለመድረስ በጣም ብዙ ዋጋ ከፍለህ ነው። ታች የመጀመሪያ ላይን ላይ ያለ ሰው ከልብስ ከመጠለያና ከምግብ ያልወጣ ሰው ማለት የቤት ውስጥ ብቻ የሚኖር ሰው ሌላ ሰው እየመጣ የሚያኖረው ሰው መጥቶ እዚህ ብዙ ነገር ሊልህ ይፈልጋል። ራሱን በእግሩ መቆም ያልቻለ ራሱን ያላዳነ ሰው ራሱን ፈልጎ አምቢሽኑን ያላገኘ ሰው እኛ እኮ እንደ ህዝብ ድሃ የሆነው ራሱ ይሄ ነው። ዲፔንደንት ሜንታሊቲ ነው ያለ። ሰልፍ ሪላያንስ የሚባል ነገር ከቤተሰብ አልተማርንም። እናቶቻችን የባሎቻቸው ወይም የአባቶቻችን ጥገኞች ሆነው ሲኖሩ ነው የምናውቀው። ስንት ስንተኞቻችንን እናታችን ስራ ሰርታ የራሷን እርን አርጋ መታ ስታሳድገን ያየነው ስንቶቻችንን። ሁል ጊዜ ሴቶቹ እንደ ሴት ደካማ ጎናችን ምንድን ነው? ሁል ጊዜ የወንዶች ዲፔንደንት ነን። ይሄ ደግሞ ሳይኮሎጂካሊ ቶርመንት ነው የሚያደርገህ። ምክንያት ሁሌ በታችነት ነው የሚሰማ። ሰክሰስፉል የሆነች ሴት ስታይ ደምህ ነው እንትን የሚፈላው። ትልቅ ነገር አኮምፕሊሽ ያደረገች ሴት ላይ ትቀናለህ፣ ትመቀኛታለህ፣ ምንም ሳታረግህ ማለት ነው። ጀስት ቢካዝ የራስህ ፌሊየር ሪማይንደር ስለሚሆነ የሌላ ሰው ሰክሰስ ያንተን ፌሊየር ስለሚያስታውስህ ማለት ነው። ስለዚህ ሰልፍ ዲፌንስህ ምንድን ነው? ሌላ ማንቋሸሽ። ከዚህ መጽዳት አለብን፣ ከዚህ ጸድተን ከዛ በኋላ ዩ ኖ ዋት አይ ጋት ቱ ወርክ ኦን ማይ ሰልፍ ብለህ ማለት አለብህ። ትዳር ስለያዝክ ምናምን አይደለም፣ በራስህ ራስህን በሁለት እግርህ እንደ ሰው ቆመህ ራስህን ማግኘት መቻል አለብህ። ሰው ራሱን የሚያገኘው እንደዛ ነው። የሰው ዲፔንደንት መሆን የለብህም። ከዛ ስትወጣ አገሩ ራሱ እንደ ሀገር ከዲፔንደንሲ ነው የምትወጣው እንደ ሀገር። ለዛ ነው የምላችሁ ሰው ጠላንሁን ከመሬት ተነስተን ምክንያት ይኖረን። ሰውን ስንጠላ የሆነ ነገርን ስንጠላ በምክንያት ይሁን። ምንም ምክንያት የለኝም እኔ እዚህ ጋር አበበን ከበደ ምናምን ለመጥላት ወይም ደግሞ ጫልቱን ለተብርሃንን ምናምን ይህ ነው። ስለዚህ እንደ ሰው እናስብ። እንደ በቃ ማለት እንደ ንጹህ ሰው በቃ ሆነን ኮሚኒኬት እናድርግ። ምናልባት እዚህ ጋር የምትጠቅመኝ በሆነ ነገር ልትረዳኝ የምትችል ሰው ትሆን ትችላለህ። መረዳዳት ማለት የተመጋጋቢ የሆነ መረዳዳት እንትን የምንል ይሆናል። የሆነ ጥያቄ ቢኖርህ ወይም እኔ የሆነ ጥያቄ ቢኖረኝ ለእኔ መልስ ልትሰጠኝ የምትችል ሰው ልትሆን ትችላለህ። እኔ ብዙ ነገር ነው የተጠቀምኩት እዚህ ላይ። ጥያቄ ሲኖረኝ ቆይ እንትና ልጠይቀው፣ ምክንያቱም ይሄ የእሱ ፊልድ ነው ብዬ ብዙ ነገር ኢንፎርሜሽን ኢዝሊ አክሰስ ያደረኩበት ነገር ነው ሶሻል ሚዲያ። በፖዘቲቭ ነገር ከተጠቀምክበት ብዙ ነገር ይጠቅምሃል። ለኔጌቲቭ ነገር ከተጠቀምክበት ደግሞ ብሬንህን እያበላሸ ሆኖ የምትሄደው ማለት መጥፎ ሰፈር ውለህ እንደ መምጣት ማለት ነው። ከዱርዬ ጋር ውለህ እንደ መምጣት ማለት ነው። በየመንገዱ ስትንቋለል ከማንም ዱርዬ ጋር እየተንቋለልክ ውለህ እንደ መምጣት ማለት ነው። ሶሻል ሚዲያ ላይ ሀንጋውት የምታረጋቸው ሰዎች እነሱን መምሰል ከጀመርክ፣ የማይረቡትን መምሰል ከጀመርክ። ስለዚህ መንጋችሁን ምረጡ። ተሳዳቢ ቤት፣ ነውረኛ ቤት አትሂዱ። ምንም የምታገኙት ፍሬ አት ኤንድ ኦፍ ዘ ዴይ ብሮድካስቲንጉ ካለቀ በኋላ ምንድን ነው ከዚህ ያተረፍኩት ብለህ ስትል ምንም ያተረፍከው የለም። ግን ጭንቅላትህን አዝግኸው ነው የወጣኸው። ፐርሰናሊቲህን ሼፕ አድርጎሃል ሳታውቀው።
ጭንቅላታችን በጣም እንትን ነው። እየተደጋገመ የሚሰማውን ነገር እየሆነ ነው የሚሄደው። ለዚህ ነው እናበይ እየደጋገሙ ጁንታ እንደዚዎቹ ይሄነኝ እያሉ ሲደጋግሙብህ አሁን ጭንቅላት አክሴፕት እያደረገ እውነት እየመሰለው ይሄዳል። ትግራዎቹን እየጠላችሁ የምትሄዱት እየተደጋገመ ስለሚነገራችሁ ብሬን ዋሽ ሆናችኋል። ለዛ ነው የምትሰማውን የምታየውን አብረው የምትውለውን ነው የምትመስለው። ይሄ ደግሞ ትክክል አይደለም። ተያይዘን ነው የምንጠፋፋው። ስለዚህ ራሳችን ላይ እንስራ ያልኩት በምክንያት ነው። ስለ አረዘምኩባችሁ በጣም ይቅርታ። ግን እስካሁን ለቆያችሁ 19-20 ሰዎች ትልቅ አክብሮት አለኝ። እወዳችኋለሁ። ሌላ ቀን ደግሞ እንገናኛለን። ሀብ ግዳይ